ሰላም ተነስተልን የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮች ከኦርቢት ሚዲያ ኦርቢት ዳይሊ ዝግጅታችንን ይዘን ቀርበናል። የዝግጅት ሰዓታችን በመዘግየታችን እጅግ በጣም ይቅርታን ጠይቃለን። የዛሬው ዝግጅታችን ትኩረት የሚያደርገው እዚህ ስክሪን ላይ እንደምትመለከቱት የታሰበው ሽግግርና መቋጫው ይላል። ከዛ በተጨማሪ የሀገራችን ዘላቂ መፍትሄ ምንድን ነው የሚለውም አንስተን የምንነጋገርበት የምናወራበት ጉዳይ አለ። ለዚህ ደግሞ እንደ መረጃም እንደ ጉዳይም ይዘን የቀረብ ነው መቋጫው የችግራችን ምንጭ ያለንበት ሁኔታና የመዳኛው መንገድ የሚለው የልደቱ አያሌው አጭሩ መጣጥፍ። በእርግጥ አጭር አይባልም፣ ከ60 ገጽ በላይ የያዘ ነው። ለዛሬው ግን ያቀረብ ነው ክፍል አንድ ወይንም አንደኛው ክፍል 44 ገጾችን የያዘ መጣጥፍ ይሆናል። በዚህ ዙሪያ በአጠቃላይ ልደቱ አያሌው ለሀገሪቷ ይበጃል ይጠቅማል ብሎ ያቀረባቸውን ሀሳቦች ሁኔታዎችን እያነሳን መረጃውን የመጣጥፉን ይዘት በአጠቃላይ ወደ እናንተ እያደረስን ከዚህ ውጭ ደግሞ መፍትሄ የሚሆኑ ነገሮች ምንድን ናቸው የሚሉት የሚባሉ ነገሮችን ከዚሁ ከመጣጥፉም ከራሳችንም እየጨመርን ሀሳብ አስተያየት እያከልን እያቀረብን ቆይታ እናደርጋለን። የዛሬው ዝግጅታችን በአጠቃላይ ቆይታ የሚያደርገው በእነዚህ ጉዳዮች ይሆናል። ቆይታችን እስኪጠናቀቅ ወይንም እስከ ፍጻሜው ከኛ ጋር እንድትቆዩ ሁላችሁንም በአክብሮት እንጋብዛለን። በቆይታችሁ ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ አስተያየት፣ ጥቆማና ጥያቄም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን አድርሱ። የዘወትር ዝግጅታችን የዳይሊ ዝግጅቱ ኦርቢት ዜናው፣ ኦርቢት እንግዳ፣ ኦርቢት ዘገባ ዝግጅቶቻችን በፍጥነት እንዲደርሳችሁ የደወል ምልክቷንም ተጫኑ። መርጣችሁ ወዳችሁ ኦርቢት ሚዲያን ስለምትከታተሉላችሁንም ከልብ ከልብ እናመሰግናለን። ኦርቢት ሚዲያ በአጠቃላይ ዓላማ አድርጎ የሚሰራው በሰፊው ሀገሪቷ ውስጥ ያለውን ወቅታዊ ሁኔታዎችን እያነሳ ከዚህ በተጨማሪ አጠቃላይ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ጉዳዮችን እያነሳ የተለያዩ መረጃዎችን፣ ማስረጃዎችን ወደ እናንተ የሚያቀርብ ውይይት፣ ምክክር የሚያበረታታ ሀገራዊ የሆኑ ጉዳዮች ላይ የጋራ መግባባት እንዲፈጠር አከራካሪ የሆኑ ነገሮች ህዝባዊ ሀሳብ ታክሎባቸው ወደ መግባባት መምጣት የሚችሉበትን ሁኔታ ማመቻቸት አንዱ ዓላማው ነው። ከዚያ ውጭ ደግሞ ወደ ሰፊው ደቡብ አካባቢ የህዝባዊ ሚዲያ አማራጭ ያለመኖርን ክፍተት በመገንዘባችን ያንን ማሟላት፣ በዚያ ዙሪያ በዚያ አካባቢ ያሉ ነገሮችን እያነሳን ከህዝብ የሚሰጡ አስተያየቶችን ወደ እናንተ ይዘን እየቀረብን የተለያዩ የሀሳብ መድረኮችን መፍጠር የዚሁ ሚዲያ ሌላው ዓላማ ነው። ስለዚህ በአጠቃላይ እንደ ሰፊው ደቡብም እንደ ኢትዮጵያም ከተለያዩ አካባቢዎች ጥቆሞችን እንቀበላለን። በእኛ ሚዲያ ቀርበው ሰፋ ያለ ውይይት ሊደረግባቸው ይገባል። ሀሳብ አስተያየት ሊሰጥባቸው ይገባል። ከዚያ ውጭ ደግሞ የሚዲያ አይን ሊመለከታቸው አልቻለም እና በእናንተ ሚዲያ ወደ ህዝቡም ወደ መመለከታ አካላትም መቅረብ መታየት አለባቸው የምትሏቸው ጉዳዮችንም ከእናንተ መቀበል እንፈልጋለን። ስለዚህ በተቀመጡ ወይንም ባስቀመጥናቸው መረጃ ማቅረቢያ ምንጮች ወይንም መንገዶች ሀሳብ አስተያየት፣ ጥቆማና ጥያቄያችሁን እንድታስቀምጡ እንድታጋሩላችሁንም በአክብሮት እንጠይቃችኋለን። የዛሬው ዝግጅት እንዲህ እያለ ጀምሯል። በዛሬው ዝግጅታችን ከያዕቆብ ያታኔ ጋር ቆይታ እናደርጋለን። አሸናፊ አብርሃም በእርግጥ ዛሬ ከኛ ጋር ይቀርባል የሚል እምነት ነበረን። ነገር ግን በአንዳንድ ጉዳዮች ትንሽ ተይዞ ስለነበር ዛሬ መቅረብ አልቻለም። አሸናፊ አብርሃም በነገው ዝግጅታችን ወይንም በቀሪው ክፍል በዚሁ መጣጥፍ ክፍል የሚመጣ የሚገናኝ ይሆናል። ለዛሬው ያዕቆብ ያታኔ እና እኔ ታጁራ ላምቤቦ ከእናንተ ጋር ቆይታ እናደርጋለን። ያዕቆብ ያታኔ አሁን ወደ አንተ ልመልስህና ከተመልካቾቻችን ጋር ሰላምታ ከተለዋወጥክ በኋላ ወደ ርዕሰ ጉዳያችን እንገባለን። ወደ ያዕቆብ ላምራችሁ። ታጁ እንደምን አመሸህ? የተከበራችሁ አድማጭ ተመልካቾቻችን በመላው ዓለም የምትገኙ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ? ታጁ እንግዲህ የዛሬው የውይይት ርዕሳችን በጣም እጅግ ወሳኝና ወቅታዊ ነው። ያም አቶ ልደቱ አያለው ታዋቂው ፖለቲከኛ ለበርካታ ሳምንታት ቀጠሮ ይዘው ነበረ ለሚዲያዎች የመወያያ ርዕስ እንዲወያዩበት ሰነድ እያዘጋጁ እንደነበረ ዛሬ ሰነዱ ደርሶናል። የአቶ ልደቱ አንተ እንደጠቀስከው ወደ 60 ገጽ አካባቢ ነው፣ ሁለት ክፍል አለው። በዚህኛው የዛሬው እንግዲህ በእንትን ላይ እንደምናተኩር ነው የሰነዱ የመጀመሪያው ክፍል እና ዋና ዓላማም
እዚህ ጋር አቶ ልደቱ ያነሳቸው ሐሳቦች የሀገራችን ችግሮች መነሻ እንደዚሁም አሁን ያለንበት ወቅታዊ ሁኔታ ምን ይመስላል መውጫ መንገዱስ ምን መሆን አለበት የሚለውን ነገር ህዝብ ሲባል የመሁሩ ክፍል የተለያየ ህብረተሰብ ክፍል እነኚህን ሐሳቦች አንስቶ እንዲወያይበትና አገራችንን ከዚህ አሁን ካለችበት ሁኔታ ወደፊት ማሻገር ምን መሆን አለበት የሚለው ነገር የራስን ሐሳብ እንዲያክል ነው ግባት እንዲያክል እንድተች እንዲወያይ ባናው አላማ ስለዚህ ታጅ ወደ አንተ ለመልስና ወደ ዋናው ርዕሰ ጉዳያችን ብንሄድ ደስ ይለኛል። ያቄ በጣም አመሰግናለሁ። እንግዲህ አንተም እንደተከስከው የዛሬው ዝግጅታችን ከወትሮ ወጣ ብሎ በአጠቃላይ ልደቱ አያለው ባቀረቡት በዚሁ መጣጥፍ ይሆናል። መጣጥፉ በአምስት አበይት ክፍሎች የተከፈለ መጣጥፍ ነው። የመጀመሪያው አገራችን የምትገኝበት ሁኔታ ምን ይመስላል የሚለውን ያስቀኛል። በአጠቃላይ አገሪቷ ከቅርብ ዓመታት ወዲህ በተለይ ከብልጽግና አገዛዝ ወይንም ከስድስት ዓመታት ወዲህ የገጠማትን ፈተናዎችን ችግሮችን አገሪቷ የገባችበትን ምስቅልቅሉን በአጠቃላይ የሚያሳይ ክፍል ነው ይሄኛው ክፍል። ስለዚህ የመጀመሪያው የዚህ የመጣጥፉ ክፍል ሀገራችን የምትገኝበት ወቅታዊ ሁኔታ ምን ይመስላል የሚለውን በስፋት ያሳያል ይዳስሳል። ከዛ ሁለተኛው የዚሁ መጣጥፉ አብይ ክፍል በስልጣን ላይ የሚገኘው የወቅቱ አገዛዝ ማን ነው የማንስ ነው የሚለው ነው። ስለዚህ በዚሁ ክፍል ደግሞ ስልጣን ላይ ያለው አገዛዝ በስም ምናልባት ሁላችንም ብልጽግና መሆኑን እናውቃለን። ነገር ግን በዚሁ መጣጥፍ አቶ ልደቱ እንዳቀረቡት ከሆነ የተለያዩ ባህሪያትን የተላበሰ አገዛዝ መሆኑን ገልጿል። ከዛ የዚህ አገዛዝ ደግሞ ባለቤት ማን ነው? አገዛዙ የማን ነው? ኢትዮጵያ ውስጥ መንግስት ተብሎ የሚጠራው አካል የማን መንግስት ነው? የማን አገዛዝ ነው? የሚለውንም በስፋት ከተለያዩ ማዕዘኖች ብዙ ሀሳቦችን እያነሳ ብዙ ማስረጃዎችን ብዙ መረጃዎችን እያከለ ስለ መንግስቱ ምንነትና ስለ ባለቤቱ በአጠቃላይ በሰፊው ያነሳቸው ነገሮች አሉ። ሶስተኛው አበይት ጉዳይ ደግሞ ወቅቱ ፖለቲካ ቀውስ ያበቁን መሰረታዊ ምክንያቶችስ ምን ናቸው የሚለውም የዚሁ መጣጥፍ አብይ አካል ነው። ስለዚህ በዚህ ክፍልም በሶስት ለፖለቲካ ቀውሱ ያበቁ የዳረጉ መሰረታዊ ምክንያቶች ምንድን ናቸው? ማን ነው የፈጠራቸው? መነሻቸው መንስያቸው ከየት ነው የሚለውንም በስፋት ዳስሷል። በስፋት ያስቀመጣቸው በርካታ ነገሮች አሉ። ስለዚህ በዚህ በሶስተኛው ክፍል እነዚህን ጉዳዮች የምንመለከት ይሆናል። ሌላውና አራተኛው ነገር በወቅቱ ሀገራችን የፖለቲካ ኃይሎች ሚናስ ምን ይመስላል ይላል። ይሄኛው እንግዲህ ሚናው በአጠቃላይ የገዢውም የተፎካካሪውም የምሁሩም የታጋዩም ምን ይመስላል፣ የህዝቡ ምን ይመስላል። ይሄን ደግሞ እንደየ አካባቢም አንስቶ ያስቀመጣቸው ነገሮች አሉ። አንድ አማራ ክልል እየወሰደ አንድ ወደ ትግራይ ከዛ ወደ ደቡብ ከዛ ወደ ኦሮሚያ እየወሰደ ያስቀመጣቸው ወደ ዲያስፖራም ይመለከተዋል ያገባል ብሎ ያስቀመጣቸው በርካታ ነገሮች አሉ። በዚሁ በአራተኛው ክፍል ይሄን ጉዳይ በስፋት እንመለከታለን። የመጨረሻውና አምስተኛው ክፍል በአጠቃላይ የመፍትሄ ሐሳቦችን መውጫ መንገዶችን የያዘ ጉዳይ ነው የሚሆነው። በዚህ ክፍል እንግዲህ የችግራችን አጠቃላይ መፍትሄዎች ምን ናቸው የሚለውን በርካታ ሐሳቦችን አንስቷል። በርካታ መረጃዎችን ማስረጃዎችን አካቷል። ስለዚህ በዚሁ በአምስተኛውና መጨረሻው ክፍል አቶ ልደቱ አያለው እንግዲህ በኢትዮጵያ ፖለቲካ እጅግ በጣም ጉምቱ የሚባሉ ብዙ ጥበብ እውቀት ክህሎት ያላቸው ትላልቅ የሚባሉ ፖለቲካ ፓርቲዎችን የመሩ አመራር ስራ አስፈጻሚ የነበሩ ዛሬ ላይ ግን ከብዙ ፈተና በኋላ ከብዙ ችግር በኋላ ከሀገር ለመውጣት የተገደዱ እና ውጭ ሀገርም ቢሆን ሆነው ለሀገራችን ሰላማዊ ትግል ይበጃል በሚል የትኛውም ኃይል ኢትዮጵያ ውስጥ ለፖለቲካ ትግሉ ወይንም አለኝ የሚለው ጥያቄ የኃይል አማራጭን እንደ መፍትሄ መውሰድ የለበትም የሚለውን ሀሳብ አመለካከት የሚያበረታታ የሚያራምድ ፖለቲከኛ መሆኑን ነው ሁላችን የምናውቀው። ስለዚህ ከዚህ አንጻር ችግራችን አጠቃላይ መፍትሄ ምን መሆን ይገባል የሚለውን ከዚህ በፊትም ሲያነሷቸው የነበሩትን ሲያስቀምጧቸው የነበሩትን ሲያቀርቧቸው የነበሩትን መፍትሄ ሀሳቦችን እዚሁ መጨረሻ ክፍል ላይ ይዞ መጥቷል። ስለዚህ በአጠቃላይ ቆይታ የምናደርገው እነዚህን አምስት ክፍሎችን ወደ ተከበሩ ተመልካቾቻችን እያቀረብን ቆይታ የምናደርግ ነው የሚሆነው። ስለዚህ የተከበራችሁና የተወደዳችሁ የኦርቢት ዳይሊ ዝግጅት ተከታዮቻችን ዝግጅቱ እንግዲህ እንዲያለ ጀምሯል። እስከ ፍጻሜው ከኛ ጋር እንድትቆዩ ሁላችሁንም በአክብሮት እንጋብዛችኋለን። አሁን በቀጥታ ዝግጅቱን ጀምረናል። በዚሁ ዝግጅትም በአጠቃላይ በኦርቢት ሚዲያ ዝግጅቶች ሀሳብ፣ አስተያየት፣
ጥያቄና ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን ማድረስ ትችላላችሁ። ከዚህ ዝግጅት ጋር ተያይዞ ጥያቄ ካላችሁ ስትቀርቡ እዚሁ ስክሪን ላይ ያዋልን ምላሽ የምንሰጥበት ይሆናል። ስለዚህ ቆይታችሁ ተሳትፎ ይኖር ዘንድ የእናንተ ጥያቄ ሐሳብ አስተያየት ማቅረብ መታየት አለበትና ይሄን ማረጋገጥ አለባችሁ። አሁን በቀጥታ ወደ ዝግጅቱ አልፈናል። እንግዲህ ያቂ አሁን እንዳነሳሁት በአጠቃላይ ዝግጅቱ ፎከስ የሚያደርገው ወይንም ትኩረት የሚያደርገው አሁን ባነሳናቸው አምስት ርዕሰ ጉዳዮች ወይንም አበይት ጉዳዮች ይሆናል። ከዚያ እነዚህ ነገሮች በስፋት እስከምናይ በዝርዝር እስከምናይ ግን አላማው አተገባበሩ ተቀመጣው እዚሁ መጣጥፍ ውስጥ ከተጠቀሱ ነገሮች ዋንኛዎቹ ናቸው። ስለዚህ አላማው ምንድነው የሚለውም አተገባበሩም ተቀመጣው እዚሁ አንስተን ማለፍ ያለብን ጉዳይ ነውና በአጠቃላይ ከዚሁ መጣጥፍ ወይንም አቶ አያሌው ዛሬ ይዞ የቀረቡት መጣጥፍ ጋር በተያዘ ዋና አላማው እንግዲህ መግቢያ ላይ እንዳሳየናችሁ መቋጫው የችግራችን ምንጭ ያለንበት ሁኔታና የመዳኛው መንገድ ይላል። ዋናው ሪሱ ሆኖ እነዚህ ነገሮች በአራት ተከፍለው በአምስት ተከፍለው በአምስት ክፍሎች የምናየው ጉዳይ ነው። ስለዚህ ከዚህ አንፃር ይሄ አላማ አድርጎ የተጻፈበትም ይሄ ሐሳብ የመጣበትም ዋና አላማው በአሳሰብና በብሔር ማንነት ተራርቀው የሚገኙ ኢትዮጵያውያን የሚያገናኝና የሚያቀራርብ እንዲሆን ከዚህ ውጪ ደግሞ የኢትዮጵያ የፖለቲካ ኃይሎች ከመለያየን ይልቅ የሚያግባባን የጋራ አጀንዳ የበለጠና የበዛ መሆኑን ለማረጋገጥ እንዲሁም የበዛ መሆኑን ተገንዝበን በመለስተኛ ፕሮግራም ተሰባስበን የጋራ ትግል ለማድረግ ሶስተኛው የፖለቲካ ሰዎች በፖለቲካ ጉዳይ ላይ ትኩረት አድርጋችሁ የምትሰሩ መገናኛ ብዙሃንና ማህበራዊ አንቂዎች ይህ ጉዳይ ለወቅቱ የህዝብ ትግል መጠናከር ምን ያህል አስፈላጊ እና ወቅታዊ መሆኑን በመገንዘብ ትኩረታችሁን በመጣጥፉ ጽሐፊ ላይ ሳይሆን በጽሑፉ ላይ ብቻ በማድረግ የጋራ አጀንዳ ይዘት ላይ በማድረግ ለዚህ ጥረት መሳካት የበኩላችሁን እገዛና ትብብር እንድታደርጉም ለማድረግ ነው። ዋና አላማው ይሄ ነው። በእነዚህ አላማዎች ነው እንግዲህ በአጠቃላይ ይሄ መጣጥፍ ዛሬ አቶ ወልደቱ አያሌው ያቀረቡት ለውይይት ነው መጣጥፉ የቀረበው። እዚህ ውስጥ ያሉ የተካተቱ በርካታ ነገሮች ሙሉ በሙሉ በውይይት ዳብረው በርካታ መገናኛ ብዙሃን የውይይት አጀንዳ ካደረጉ በኋላ ወደ መጻፍ የሚቀየር መጣጥፍ ነው። ስለዚህ አተገባበሩ እንዴት ነው የመጣጥፍ ልታወቅ የምችለው ወደ ህዝብ ሊወርድ የምችለው ከዚያ በኋላ ተቀባይነት ካገኘ ደግሞ ስራ ላይ መዋል የምችለው እንዴት ነው የሚለው ነገር ስንመለከት ስናይ መገናኛ ብዙሃን በዜና በንባብም ሆነ በዘገባ መልክ የጽሑፉን ይዘት በስፋት ለህዝብ እንዲያቀርቡ ይደረጋል። ልክ አሁን እኛ እያደረግን እንዳለ ነው። ሌሎችም መገናኛ ብዙሃን ይህን መጣጥፍ በተመሳሳይ መልኩ ለህዝብ በአጠቃላይ ጉዳዩ ይመለከተኛል፣ የሀገር ሰላም፣ የሀገር አንድነት፣ ከጦርነት መውጣት፣ ከዚህ ችግር መላቀቅ ይገባናል የሚሉ አካላት በአጠቃላይ እንዲያዳርሱ ይደረጋል። መገናኛ ብዙሃኑ በራሳቸው ወይም በእንግዳ በመጋበዝ በመጣጥፉ ላይ እንዲወያዩበትና ትችት እንዲያቀርቡ ይደረጋል። የፖለቲካ ሰዎች፣ ምሁራንና ማህበራዊ አንቂዎች በተለያዩ መገናኛ ብዙሃን እየቀረቡ የራሳቸውን ግምገማና ትችት እንዲያቀርቡም ይደረጋል። በመጨረሻም በመጣጥፉ ላይ ግምገማና ትችት ያቀረቡ የፖለቲካ ሰዎች፣ የሚዲያ ባለሙያዎችና ማህበራዊ አንቂዎች ከተቻለ በአካል ካልተቻለም በበይነ መረብ በአንድ ላይ ተገናኝተው የመቋጫ ግምገማ እንዲያደርጉበት የሚያስችሉ መድረኮችን ለመፍጠር ሙከራ እያደረገ መሆኑንም በዚሁ ገልጿል። ስለዚህ በአጠቃላይ አተገባበሩ ይህን ነው የሚመስለው። መጣጥፉ በዚህ ደረጃ ውይይት ይደረጋል፣ ሀሳብ አስተያየት ይቀርባል፣ ይተቻል፣ መጨረሻ ላይ መጽሐፍ ወደሚሆንበት ደረጃ ይደርሳል። ከዛ በኋላ የጋራ ሁሉም አካል የሚያነበው መረጃዎቹን የሚያገኝበት ሀሳብ የሚያንሸራሽርበት ለሀገር የሚበጅ ነው ተብሎ የቀረበም የሚበጅም ስለሆነ ደግሞ በአጠቃላይ እንዴት ህዝብ ውስጥ መግባት አለበት፣ እንዴት መስረጽ አለበት፣ ይሄን ገዢው አካልም ተፎካካሪው አካላትም በአጠቃላይ ትጥቅ አንግበው የሚታገሉ አካላትም በሰላማዊ መንገድ የሚታገሉ አካላትም
እንዴት ይራሳቸው ማድረግ አለበት ይቅርታ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ጥቂት እጅግ በጣም ጥቂት የሆነ የኮኔክሽን ችግር ገጥሞን ነበር። አሁን ተመልሰናል። ስለዚህ ይህ መጣጥፍ በአጠቃላይ ህዝብ ውስጥ የሚገባው የሚሰርጸው፣ ከዚያ በኋላ ህዝብ በአጠቃላይ የኢትዮጵያ ጉዳይ ይመለከተናል፣ ያገባናል የሚለው የራሱ የሚያደርገው በዚሁ መንገድ ነው። ስለዚህ የእኛ ዛሬ ዝግጅትም የዚህ አካል ሆኖ ለሀገሪቷ ሰላም፣ ለሀገሪቷ እድገት፣ ለሀገሪቷ ልማት፣ አንድነት ያለንን አስተዋጽኦ ከኛ ማበርከት ይገባናል ብለን የምንችለውን ነገር በዚሁ መልኩ ነው ማድረግ የምንችለውና የዛሬው ዝግጅትም የዚሁ አካል ነው። ስለዚህ በዚህ መልኩ ነው በአጠቃላይ አቶ ልደቱ ያቀረቡት ይህ መጣጥፍ ወደፊት መጽሐፍ ሆኖ ከመቅረቡ በፊት፣ ወደ ህዝብም ከመግባቱ በፊት ዛሬ እኛ በምናደርገው ወይም ባቀረብነው ልክ ሌሎች ሚዲያዎችም ሌሎች አካላትም ወደ ህዝብ እያቀረቡ እንዲወያዩበት፣ ትችት ሀሳብ እንዲቀርብበት ተደርጎ መጨረሻ ላይ ህዝባዊ ሆኖ ተግባራዊ የሚደረገው ነው የሚሆነው። ሌላው ደግሞ ጠቀሜታም የዚህ መጣጥፉ ወይንም መጽሐፍ ሆኖ ከታተመም በኋላ እስከታተመም የዚህ መጣጥፉ ጠቀሜታዎች አሉ። በፖለቲካ ትግሉ የጎላ ተሳትፎ የሌላችሁ ዜጎችም ይህንን የመቋጫ ጽሑፍ ብታነቡት በነጠላም ይሁን በቡድን ደረጃ በወቅታዊ የኢትዮጵያ ፖለቲካና ተዋንያን ዙሪያ ያላችሁን አመለካከት ለመፈተሽ ያግዛል። መጣጥፉ መነሻው የሚሆነው ከዚህ ነው። እንግዲህ በርካታ ነገሮችን በውስጡ ይዟል፣ ብዙ ነገሮችን በውስጡ ይዟል። ስለዚህ ይህን ካዩ በኋላ ከሰሙ በኋላ ካነበቡ በኋላ ውይይት ምክክር ከተደረገ በኋላ በአጠቃላይ እንደ ሀገር ሀገሪቷ ያለችበትን ሁኔታ በዚህ ደረጃ ደግሞ ፖለቲከኞችም ገዢው አካልም ተቃዋሚው አካልም ያሉበትን ሁኔታ ካወቁ በኋላ ግለሰቦች በራሳቸው ደረጃ ደግሞ ከዚህ ያገኙትን ነገር ከዚህ የቀሰሙትን ነገር ከራሳቸው ጋር እያነጻጸሩ እያገናዘቡ ለሀገሪቷ ሰላም የሚበጀውን ነገር ወደ ማሰብ ይጀምራሉ ማለት ነው። ሌላው ደግሞ የፖለቲካዊ ውይይቶቻችሁን ቅርጽ በአንጻራዊነት ጠቃሚ በሆኑ ጉዳዮች ላይ ለማድረግ ያግዛል። ያው እስካሁን ባለው ሀገራችን ውስጥ ከፍተኛ የሆኑ ችግሮች አሉ። ለመነጋገር፣ ለመወያየት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ህዝባዊ ጉዳዮችም ሳይለዩ አንዳንድ ተቋማትም ቡድኖችም ግለሰቦችም ጎራ በመደበላለቅ የሚጓዙባቸው መንገዶች አሉ። ስለዚህ ፖለቲካውንም ኢኮኖሚውንም ማህበራዊውንም በአጠቃላይ እንደ ህዝብ ደግሞ ህዝባዊ የሆኑ ነገሮችን የየራሳቸውን ፈርጅ አስይዘው ቅርጽ አስይዘው ለመጓዝ ለመራመድ የሚያግዝ ምክር ሀሳብ በውስጡ ያለበት ነው። ስለዚህ ይሄን መጣጥፍ ካነበቡ በኋላ በዚሁ መጣጥፍ ዙሪያ ሀሳብ አስተያየት ካቀረቡና ከዳበረና ወደ ህዝብ ከቀረበ በኋላ ሁሉም ነገር ፖለቲካውም ኢኮኖሚውም ማህበራዊውም በአጠቃላይ ህዝብን ግለሰብን ተቋምን ይመለከታል የሚባሉ ነገሮች የየራሳቸውን ቅርጽ ይዘው የሚጓዙበት ሁኔታ ይፈጠራል። ያገባኛል በሚትሏቸው ጉዳዮች ላይ በነፍስ ወከፍ ያላችሁን ሚና ማጠን እንድትችሉ ያግዛል፣ ይረዳል። እንግዲህ እንደ ሀገር ኢትዮጵያዊ እስከሆነ ድረስ ሁላችንም በዚህ ደረጃ የሀገር ጉዳይ የህዝብ ጉዳይ ይመለከተናል፣ ያገባናል ብለን ብዙ የምንጨነቅ ሰዎች አለን። ብዙ ለመሳተፍ ይቅዱ ፍላጎቱ አላማው ያለን ሰዎች አለን። ነገር ግን በሩም ተዘግቶ ይሁን በእኛ ግንዛቤ ማነስም ይሁን ወደዛ ለመሻገር ብዙ የተቸገረን ሰዎች ልኖር እንችላለን። ነገር ግን ይህን ካየን ከዚህ መጣጥፉ በኋላ ብዙ ሰዎች እንዴት ፖለቲካው ላይ መሳተፍ እንዳለባቸው፣ የሀገሪቷን ሁኔታ እንዴት ማጠን እንዴት መገንዘብ እንዳለባቸው፣ ከዚያ በኋላ ደግሞ ይገባናል መሳተፍ አለብን የራሳችን አስተዋጽኦ ድርሻ ሚናም ለዚች ሀገር ያስፈልጋል የሚሉትን ነገር በሚችሉት መንገድ ለማበርከት እጅግ በጣም ምቹ የሆነ ነገር ይፈጥራል ነው። ሌላው ቢቀር የምትቃወሙም ሆነ የምትደግፈው አቋም በተጨባጭ ምንድን ነው የሚለውን በአግባቡ ለመረዳት ያግዛል። በእርግጥ ሀገራችን ውስጥ እጅግ በጣም ብዙ ችግሮች አሉ። ፖለቲካ ውስጥ የገቡ ሰዎችን በርካቶችን ስናያቸው ለመቃወምም ለመደገፍም እጅግ በጣም ጠንካራ የሚባሉ ኮንክሪት የሚባሉ በምክንያት የተደገፉ ተቃውሞችና ትችቶች ወይንም ድጋፎች ሲቀርቡ አናስተውልም፣ አናይም። ይህም የሆነበት ምክንያት በእርግጥ እዚህ ውስጥ የተቀመጡ ነገሮች እዚህ ውስጥ የተዘረዘሩ የተብራሩ ነገሮች
ተሟልተው ህዝብ ውስጥ እንደ ህዝብ ተቋም ውስጥ ግለሰቦች ውስጥ ባለመግባታቸው ባለመስረጻቸው ድጋፉን ተቃውሞም የተቀላቀለ የተደባለቀና መሪህን የሳተ ሆኖ ነው እናችንም እናየው ምንገነዘበው። ስለዚህ ከዚህ በኋላ ለመቃወምም ለመደገፍም ሁሉ ምክንያታዊ ሆኖ ድጋፉም በመክንያት ተቃውሞም በመክንያት የሚሆንበት ሁኔታዎች ይፈጠራሉ። ስለዚህ ጠቀሜታዎች በአጠቃላይ እነዚህ አራት የሚያህሉ ጠቀሜታዎች አሉ በዚሁ መጣጥፍ መሰረት። ስለዚህ ይሄ መጣጥፍ ዛሬ ለኛ እንዳቀረበው ነው ሌሎች ሚዲያዎችም ሌሎች አካላትም ያቀረቡ ከተነጋገሩ ከተወያዩ ከተተችና የተለያዩ አስተያየቶች ከቀረቡበት በኋላ መጻፍም ሆኖ ህዝባዊም ሆኖ ወደ ህዝብ ሲገባ እነዚህን ጥቅሞች እናገኛለን ማለት ነው። ስለዚህ በአጠቃላይ እነዚህን ነገሮች በውስጡ ይዟል። አሁን ካየናቸው ነገሮች እነሱ አብይት ጉዳዮች አሉ፣ አላማው አለ፣ ጠቀሜታ አለ፣ አተገባበር አለ። ስለዚህ ወደ አተገባበሩ ስንመጣ ብዙ ነገሮችን አይተናል፣ ባላማዎችን ብዙ ነገሮችን ጠቅሰናል። ከዚያ በኋላ ደግሞ ጠቀሜታውም ምንድነው የሚለውን ነገር ተመልክተናል አይተናል። አሁን አብይት ጉዳዮችን ቅድም ተጠቅሰናቸው አሉ፣ ወደ አምስት የሚጠጉ ጉዳዮች አሉ። ከነዚህም ሀገራችን የምትገኝበት ወቅታዊ ሁኔታ የሚመለከተው ቀዳሚ ጉዳይ ነው የሚሆነው። ስለዚህ ወቅታዊ ሁኔታን በመመለከት በስልጣን ላይ የሚገኘው የወቅቱ አገዛዝ ማን ነው የማንስ ነው የሚለውን በስፋት እናደርሳለን። ከዚያው ደግሞ ለወቅቱ የፖለቲካ ቀውስ ያበቁን መሰረታዊ ምክንያቶች ምን ምን ናቸው የሚለውም በስፋት ወደ እናንተ የሚቀርብ ጉዳይ ነው። በወቅቱ ፖለቲካ የሀገራችን የፖለቲካ ኃይሎች ሚናስ ምን ይመስላል፣ ምንስ ሊሆን ይገባል የሚለውም የዚሁ አካል ነው። የችግራችን አጠቃላይ መፍትሄውስ ምን ምን ናቸው የሚለውም መጨረሻ ላይ የምናመጣው ጉዳይ ይሆናል። ስለዚህ እኔ ከላይ ያሉትን ሶስት ጉዳዮችን አነሳለሁ። እነዚህም ሀገራችን የምትገኝበት ወቅታዊ ሁኔታ ምን ይመስላል፣ በስልጣን ላይ የሚገኘው የወቅቱ አገዛዝ ማን ነው የማንስ ነው፣ ለወቅቱ የፖለቲካዊ ቀውስ ያበቁን መሰረታዊ ምክንያቶች ምን ምን ናቸው የሚለውን በአጭር ጊዜ እነዚህ ሶስቱን ነገሮች ወደ እናንተ አቀርባለሁ። ከዚያ በኋላ ያዕቆብ ደግሞ በራሱ ተራ በወቅቱ ፖለቲካ የሀገራችን የፖለቲካ ኃይሎች ሚናስ ምን ይመስላል፣ የችግራችን አጠቃላይ መፍትሄውስ ምን ምን ናቸው የሚለውን ያዕቆብ በራሱ በኩል የሚያቀርባቸው ይሆናል። ስለዚህ አሁን በቀጥታ ወደ ሀገራችን በምን ሁኔታ ላይ ነች የሚለው ጋር ነው የምወስዳችሁ። እንግዲህ ሁላችሁም ቻናላችንን እስከ ፍጻሜው ሳብስክራይብ እያደረጋችሁ ላይክ ሼር እያደረጋችሁ እንድትቆዩ በአክብሮት እናሳስባለን እንጠይቃለን። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን ደወል ምልክቷን በመጫን ተቀላቀሉ። ሀሳብ፣ አስተያየት፣ ጥቆማና ጥያቄም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን አድርሱ። እስከ ፍጻሜውንም ከኛ ጋር ሁኑ። አብርሃም ሚቻ ከልብ እናመሰግናለን። በርቱ፣ ጥሩ ስርጭት ነው የሚል አስተያየት ደርሶናል። እየተመለከትን ያለ ነው። ሁልጊዜ ከኛ ጋር እንድትቆይ ተመሳሳይ ሀሳብ አስተያየት እንድትሰጠን እንጠይቃለን፣ እናበረታታለን። ከልብ እናመሰግናለን። እንግዲህ አሁን በቀጥታ ወደ ርዕሰ ጉዳይ እንገባለን። ሀገራችን በምን ሁኔታ ላይ ትገኛለች የሚለውን እንግዲህ አቶ ልደቱ አያሌው ወደ 9-10 የሚጠጉ ምክንያቶችን አንስቶ አስፍሯል፣ አስቀምጧቸዋል። ስለዚህ እነዚህን ጉዳዮች ነው በአጠቃላይ ወደ እናንተ የምናደርሰው። እነዚህ ጉዳዮች በእርግጥ በአንድ ርዕስ ስር ብቻ የተካተቱ አይደሉም። በተለያየ በሰፊው ለማየት ከተፈለገ ዶክመንቱ አለ። ሰፊው ዶክመንት 44 ገጽ የያዘ ዶክመንት አለ። ይህን ዶክመንት በሚመቻችሁ መንገድ እናጋራችኋለን። እናንተም በሰፊው ታያላችሁ፣ ትመለከታላችሁ። እኛ ግን ለእናንተ ለማቅረብ እናንተንም እንዳናሰለቻችሁ በሚል በነጥብ በቁጥር እያደረግን ከ1-5 ከ1-10 እያደረግን በቡሌትን ያዘጋጀ ነው። የሰፊውን ክፍል ግን የመጣጥፉን አካል እናንተ በውስጥ መስመር አድራሻ ካስቀመጣችሁ እናጋራችኋለን ነው። ስለዚህ ሀገራችን በምን ሁኔታ ላይ ትገኛለች የሚለውን ለመመልከት ያህል በአሁኑ ወቅት ሀገራችን በመጓዝ ላይ የምትገኘው መዳረሻው ምስአተ ወይንም ጥፋት ኢትዮጵያ መሆኑን አስቀድሞ በታወቀ አንድ የጥፋት መንገድ ላይ ነው የሚለው አቶ ልደቱ አያሌው በጥናታቸው ራሳቸው እሳቸው ባደረጉት ግምገማ፣ ምርመራ፣ ክትትል፣ ቁጥጥር እዚህ ደረጃ ላይ ደርሷል። ስለዚህ ኢትዮጵያ አሁን የምትገኘው ምጽአተ ወይንም ጥፋተ ኢትዮጵያ ደረጃ ላይ ነው። ስለዚህ ውስጡን ገብታችሁ በሰፊው ስታዩ በርካታ ሰዎች፣ በርካታ ግለሰቦች ሀገሪቷ መስቀለኛ መንገድ ላይ እንዳለች ይናገራሉ፣ መስቀለኛ መንገድ ላይ እንዳለች ይገልጻሉ። ነገር ግን ሀገራችን የምትገኘው
መስቀለኛ መንገድ ላይ አይደለም ነው በዚሁ መጣጥፍ አቶ ደቱ ይዞ የቀረቡት። አብርሃም አታክልት አብርሃም ከልብ እናመሰግናለን። ሐሳብ አስተያየት ሰጥቷል። አስተያየቱን ያያየን እየተመለከተን ያለነው የሀገራችን ሁኔታ የከፋና አሳሳቢ ብቻ ሳይሆን የውድቀት ጉዞ ላይ ነው ይላል። ከልብ እናመሰግናለን። እንግዲህ እኛም ይህን ዝግጅት ይዘን ለመቅረብ የተገደድነው አቶ ልደቱ አያሌውም ይህን መጣጥፍ ብዙ ለፍተው ደክመው ለመጻፍም የተገደዱት ይህን በመገንዘብ ነው። ይህ ሐሳብ የበርካታ ኢትዮጵያውያን ሐሳብ ነው። ከ99% ኢትዮጵያውያን በአሁኑ ሰዓት በዚህ ሐሳብ ይስማማሉ። ስለዚህ እርሶም ይህን ተረድተው ሐሳብ አስተያየት ስለሰጡ ስለሚከታተሉ ስለሚመለከቱንም ከልብ ከልብ እናመሰግናለን። ቆይታው አሁንም ከኛ ጋር ይሁን እና ምጽአት ወይንም ጥፋት ኢትዮጵያ ላይ ነው የምትገኘው። በአጠቃላይ መስቀለኛ በመባል መንገድ ላይ አይደለችም። መስቀለኛ የሚባለው አማራጮች አሉ፣ መንገዶች አሉ፣ አራት የሚጠጉ መውጫ አቅጣጫዎች አሉ ነው መስቀለኛ ማለት። ከዚያ መሀል ላይ መሆን መስቀለኛ የሚያስብል ነው። ምክንያቱም ወደ ግራ እንዲህ ካለ ወደ ቀኝ መሄድ አለ፣ ወደፊት እንዲህ ካለ ወደ ኋላ መመለስ አለ። ነገር ግን አሁን እዛ ላይም አይደለችም፣ ከዛ አልፋለች። ብዙ መንገዶች ነበሩ፣ ብዙ አማራጭ ሁኔታዎች፣ ጉዳዮች ነበሩ። ያንን በጊዜ በወቅቱ ለመቀበል የሚችል ለመስማት የሚችል ሀገሪቷን በሚቻለው በሚመቸው መንገድ ጎዳና ልመራ የሚችል አካል አልነበረምና በአሁኑ ሰዓት በአጠቃላይ ከመስቀለኛ መንገድም ወጥታለች ነው። ከመስቀለኛ መንገድ ወጥታለች። ፓወር አቶ ልደቱ የሰው ውሃ ልክ ነው እናከብረዋለን ይላል። ከልብ እናመሰግናለን። በእርግጥ እኛም ከልብ ከልብ የምናከብራቸው የምንወዳቸው የኢትዮጵያ ፖለቲከኛ ናቸው። ስለሚከታተሉ ከኛ ጋር ስለሆኑ ከልብ እናመሰግናለን። ስለዚህ መስቀለኛ ላይ አይደለችም፣ መስቀለኛ መንገድ ላይ አይደለችም። ከዛ ወጥታለች፣ ከዛ አልፋለች። እንደዚህ አይነት አማራጮች፣ እንደዚህ አይነት እድሎች ነበሩ፣ ግን ያንን መጠቀም አልቻለችም እና ከመስቀለኛ መንገድ ወጥታ ምጽአተ ወይንም ጥፋተ ኢትዮጵያ የሚባል ደረጃ ላይ ደርሳለች የሚል ነው የአቶ ልደቱ ድምዳሜ። የኛም የሁላችንም ድምዳሜ ያው ነው። በቡሌትን ወዳወጣናቸው ጠቅሰን ነቅሰን ወዳወጣናቸው ጉዳዮች ስንገባ አሁን ሀገሪቷ ወይም ኢትዮጵያ የምትገኝበት ሁኔታ እጅግ እጅግ አስፈሪ የጥፋት መንገድ ላይ ትገኛለች። እጅግ አስፈሪ የጥፋት መንገድ ላይ ትገኛለች። ሌላው ደግሞ የብሔር ተኮር በሆነ እርስ በርስ ጦርነት ውስጥ ትገኛለች። ይህም አቅ ነው። ቅድም ጠቀሜታውን የጠቀስ ነው። በአጠቃላይ ሀገሪቷ ውስጥ ያሉ ሁኔታዎችን ያልተገነዘቡ አካላት አሉ። እንደ ህዝብም እንደ ህዝብ አካልም እንደ ተቋምም እንደ ቡድንም እንደ ግለሰብም ያልተገነዘቡ አካላት አሉ። ያልተገነዘቡት ስላልፈለጉ ብቻ አይደለም፣ ፖለቲካ ጫና ኖሮባቸውም ሊሆን ይችላል። ምናልባት እዚያ ውስጥ ያሉ ፖለቲካ አመራሮችም ሊሆኑ ይችላሉ፣ የእነሱ ተከታዮችም ሊሆኑ ይችላሉ። የአንድ ወገን መረጃና ፕሮፓጋንዳ ብቻ ስለሚሰሙ ሀገሪቷ በእርግጥ ምን አይነት ሁኔታ ላይ ትገኛለች የሚለውን ማወቅ አልቻሉም። ስለዚህ ዛሬ ላይ ኢትዮጵያ እጅግ በጣም አስፈሪ ጥፋት መንገድ ላይ ናት። እጅግ በጣም የሚያስፈራ ጥፋት መንገድ ላይ ናት። ይህ ሌላው ደግሞ ብሔር ተኮር በሆነ የእርስ በርስ ጦርነት ውስጥ ነች። ይህ ሀቅ ነው። እንግዲህ በስፋት አቶ ልደቱ እዚህ ውስጥ የጠቀሷቸው በርካታ ነገሮች አሉ። ይህን ለማረጋገጥ ትግራይ አካባቢ ሄደን የምናገኘው ተመሳሳይ ነገር ነው። አማራ ክልል፣ ኦሮሚያ ክልል፣ አፋር፣ ሶማሌ፣ ቤንሻንጉል፣ ጋምቤላ ብንሄድ በአሁኑ ሰዓት ሀገሪቷ የምትገኝበትን ሁኔታ ሁላችንም እናውቃለን። በአሁኑ ሰዓት ብሔር ለብሔር ምናልባት ጥቂቶች ካልሆኑ በስተቀር እውነቴን ነው የምላችሁ አንዱ ለአንዱ መልካም የሚያስብ የጠፋበትን ሁኔታ ነው የምናየው የምንገነዘበው። አንዱ ብሔር ሌላውን ሲኮንን፣ ሲያጥላላ፣ ሲያንቋሽሽ ከዛም አልፎ ደግሞ ጦርነት የሚመስል ነገር ግጭት፣ ሁከት፣ ብጥብጥ፣ ውጊያ ሲከፍት ነው ሁላችን የምናየው የምንመለከተው። ስለዚህ በአጠቃላይ ሁለተኛው ብሔር ተኮር በሆነ እርስ በርስ ጦርነት ውስጥ ትገኛለች ሀገሪቷ። ኢትዮጵያ የምትገኘው በዚህ ሁኔታ ውስጥ ነው። ሌላው በአገዳደል ጭካኔ የምንፎካከርበት ሁኔታ ውስጥ ትገኛለች ኢትዮጵያ። ሁላችንም እንግዲህ አይተናል፣ ኢትዮጵያ ያለፈችበትን እያለፈች የምትገኘውን ወይንም የሚገኘውን መንገድ ሁላችንም እናውቀዋለን። ከቅርብ ዓመታት ወዲህ ከስድስት ዓመታት ወዲህ ኢትዮጵያ ውስጥ የሰው ልጅ በቁሙ ተሰቅሎ ተዘቅዝቆ ተሰቅሎ ሲገደል ሁላችንም ተመልክተናል፣ ሁላችንም አይተናል። ዛሬ ማየት የምንችላቸው ተጨባጭ መረጃዎች፣ የቪዲዮ መረጃዎች፣
የፎቶ መረጃዎች የጽሑፍ መረጃዎች አሉ። ይሄን ለማረጋገጥ የሰው ልጅ በቆሙ ቤንዚን ተርከፍክፎበት እሳት ተለኩሶ ተቃጥሏል ኢትዮጵያ ውስጥ። እጅግ በጣም የሚያሳዝነው ከዚህ ውጪ ደግሞ አንገት ተቆርጦ ጭንቅላቱን ተሸክሞ በጀግንነት እየፎከሩ እየሸለሉ እየቀራሩ ተሸክሞ ሲዞሩ አይተናል ኢትዮጵያ ውስጥ። ልክ እንደ ዕቃ እንደ ቁስ እንደ እንጨት እንደ ቆሻሻ በህይወት ያለ የሰው ልጅ ላይ እንጨት ተከምሮ እባካችሁ አታቃጥሉን እባካችሁ አትግደሉን ያለ እየለመኑ እንጨት ከመረው ቅጠል ከመረው ሲያቃጥሉም ያየነው የቅርብ ጊዜ ትውስታችን ነው። ይሄ ኢትዮጵያ ሀቅ ነው። ኢትዮጵያ ሁኔታ ነው። ኢትዮጵያ የምትገኘው በዚህ አይነት ሁኔታ ውስጥ ነው። የመገዳደል እሽቅድድም ውስጥ የመገዳደል ፉክክር ውስጥ ሰውን መግደል እጅግ በጣም ጀግና የሚያሰኝበት ጠንካራ ጎበዝ የሚያሰኝበት እኔ ልግደል የሚባል ውድድር ፉክክር ያለበት ሁኔታ ውስጥ ነው ያለችው። ስለዚህ ሀገሪቷ የምትገኘው በዚህ አይነት ሁኔታ ውስጥ ነው። በዚህ አይነት ችግር ውስጥ ነው። በዚህ አይነት ምስቅልቅል ውስጥ ነው። በሰው እንግዲህ የተጠቀስኩት እዚህ ውስጥ አለ። ሰው በቆሙ ሲቃጠል ሲሰቀልና ሲታረድ ማየት ያውን የተጠቀስኩት ነው። ሀቁ ነው። ይሄ ኢትዮጵያ የምትገኝበት ሀገራችን ያለችበት ትክክለኛ ሁኔታ ነው። ሌላው የወቅቱ ጥያቄ የኢትዮጵያና የኢትዮጵያ ህዝብ ህልውና ይቀጥል ወይስ አይቀጥል የሚባልበት እንግዲህ በርካታ ምሁራንም ፖለቲከኞችም ግለሰቦችም ተቋማትም ሲያነሱ እንመለከታለን። በአሁኑ ሰዓት የዲሞክራሲ ጥያቄ የሚያነሱ አሉ። የኢኮኖሚ ጥያቄ የሚያነሱ አሉ። የፖለቲካ ተሳትፎ ጥያቄ የሚያነሱ አሉ። የመደራጀት ጥያቄ የሚያነሱ አሉ። አሁን ኢትዮጵያ የምትገኝበት ሁኔታ እንደዛ አይነት ጥያቄ የሚቀርብበት ሁኔታ ውስጥ አይደለችም። በአጠቃላይ እንደ ሀገር አለች ወይስ የለችም የሚል ጥያቄ የምነሳበት እጅግ በጣም ህልውናዋ አደጋ ውስጥ የገባበት ሁኔታ ውስጥ ነው ያለችው፣ ጊዜ ላይ ነው ያለችው። ስለዚህ በአጠቃላይ ዛሬ ላይ እጅግ በጣም የነቁ የበቁ ስለ ሀገሪቷ ይመለከተናል ብሎ በየቀኑ የተለያዩ መረጃዎችን የሚከታተሉ ሁኔታዎችን በመረጃ በማስረጃ አስደግፈው የሚተቹ የሚወቅሱ አካላት በአሁኑ ሰዓት ኢትዮጵያና የኢትዮጵያ ህዝብ ህልውና ይቀጥል ወይስ አይቀጥል የሚል እጅግ በጣም አደገኛ አስፈሪ የሆነ ሁኔታ ውስጥ እንዳለች ነው የሚያውቁት፣ እኛም የምናውቀው የምንገነዘበው። አቶ ልደቱም በዚሁ መጣጥፍ ይሄን ይዞን የመጡት። ስለዚህ ይሄን ነው ማናችንም ማወቅ ያለብን መገንዘብ ያለብን። ይሄን ሀቅ ይሄን እውነታ ሸሽተን የትም መድረስ አንችልም። ምናልባት በተራ እኛም ተራችንን መጠበቅ ካልሆነ በስተቀር ከዚህ ችግር ከዚህ ጥፋት ከዚህ ምጽአት ማናችንም ልንተርፍ አንችልም። ሌላው የጠንካራ አመራር እጦት፣ ጽንፈኝነትና የብሔረተኝነት ፖለቲካ መጠናከር ሀቁ ይሄ ነው። ይሄ የሀገሪቷ እጅግ በጣም አስጊ የሆነ ሀገሪቷ ወዴት እየተጓዘች ነው? ወዴት እየሄደች ነው? ምን ልትሆን ነው? መጨረሻዋ ፍጻሜዋ ምን ሊሆን ነው ብሎ ሁሉም በየቤቱ እየተጨነቀ ያለበት እያሰበ ያለበት ብዙ ነገር እያወጣ እያወረደ ያለበት ሁኔታ ውስጥ ነው ያለ ነው። ስለዚህ በአሁኑ ሰዓት ሀገሪቷ ውስጥ አመራር የሚባል ነገር እንደ ሀገር ከፍ ብለን ብንመለከት ፌደራል ላይ ሀገር አለን ህዝብ አለን ማለት የምንችልበት መንግስታዊ ስርዓትን የሚመራ ምንም ስርዓት የለም በአሁኑ ሰዓት። ይሄ በተዋረድ ደግሞ እስከ ቀበሌ እስከ ወረዳ እስከ ንዑስ ቀበሌዎች እስከ መንደር ድረስ ወርዷል። በአሁኑ ሰዓት አመራር እጦት የሚባል ነገር ለሀገሪቷ መገለጫ መታወቂያ ነው ባጭሩ። ስለዚህ ፌደራል ላይ ያለው ነገር እንደ ኢትዮጵያ ሁላችንም የኢትዮጵያን ጉዳይ የምንመለከት የምንከታተል ሁላችንም እናውቃለን። በአሁኑ ሰዓት በፌደራል ደረጃ ኢትዮጵያን ሊመራ ሊያስተዳድር የሚችል አመራር የለም። ይሄ ሀቅ አለ ሀገሪቷ ውስጥ። ጠንካራ አመራር የለም። የሀገር ጉዳይ
ከስልጣን ከወንበር ከገንዘብ ከሀብት ከንብረት ይበልጥብኛል ብሎ ለሀገር ለህዝብ የሚያስብ ጠንካራ አመራር የለም በአሁን ሰዓት። ሀቁ ይሄ ነው። ጽንፈኝነት አለ በጣም እጅግ በጣም ጫፍ ይወጣ ማንንም ሊቆጣጠረው የማይችለው እጅግ በጣም አስፈሪ የሆነ ጽንፈኝነት አለ በአሁን ሰዓት። ጽንፈኝነቱ በአንድ ወገን ላይ ብቻ የተመሰረተ አይደለም። በገዢውም ጎራ በተቃዋሚውም ጎራ ጽንፈኝነት አለ። እጅግ በጣም ጫፍ ይወጣ አስፈሪ የሆነ አስጊ የሆነ አስደንጋጭ የሆነ ጽንፈኝነት አለ። ይሄ አንዳንዴ ወደ ብሔርም ይገባል፣ ወደ ጎሳም ይገባል፣ ወደ አካባቢም ይገባል፣ ወደ ዞን፣ ወደ ወረዳ፣ ወደ ክልልም ይገባል። እጅግ በጣም መረን የለቀቀ ጫፍ የለቀቀ ማንንም ሊቆጣጠረው ሊያስቆመው የማይችለው እጅግ በጣም ክፉ የሆነ ጽንፈኝነት አለ አገሪቷ ውስጥ። ይሄ ጽንፈኝነት አለ። ሌላው ብሔረተኝነት ፖለቲካ መጠናከር በአጠቃላይ ማንም ሊክደው የማይችለው ሊሸሸገው ሊያልፈው የማይችለው የብሔረተኝነት ፖለቲካ አለ። በዚሁ መጣጥፍ አቶ ልደቱ ከብዙ ውጣውረድ ከብዙ ግምገማ ከብዙ ክትትል በኋላ ይዞ የቀረቡት ሀገሪቷ ውስጥ እጅግ በጣም ጫፍ የወጣ የብሔረተኝነት ፖለቲካ መጠናከር አለ ነው። ስለዚህ ሀገሪቷ ኢትዮጵያ የምትገኘው አመራር ጦት ብቻ አይደለም፣ በጽንፈኝነት ብቻ አይደለም። በአሁኑ ሰዓት የብሔር ፖለቲካ ወይንም በብሔረተኝነት ስም የሚራመድ ፖለቲካ እጅግ በጣም እያየለ ከፍ እያለ ከቁጥጥር ውጭ የሆነ የመጣበት ጊዜ ላይ ነው ያለ ነው። ሀቁ ይሄ ነው፣ እውነቱ ይሄ ነው። ስለዚህ ይሄን ኢትዮጵያዊ የሆነ ማንም ሊገነዘበው ይገባል። ብሔር አይኖር ማለት አይደለም፣ የብሔር ጥቅም ሊከበር አይገባም ማለት አይደለም፣ የብሔር መብት ሊከበር አይገባም ማለት አይደለም። ነገር ግን የኔ ብሔር ትልቅ ነው፣ የኔ ብሔር ኃያል ነው፣ የኔ ብሔር ጀግና ነው የሚል አስተሳሰብ፣ የሚል እብሪት፣ የሚል ፉከራ፣ ሽለላ፣ አንዱ ብሔር ብቻውን እኔ ልብላ፣ እኔ ልጠጣ፣ እኔ ልኑር፣ እኔ የሀገር ባለቤት ሊሆን፣ እኔ የሀገር መሪ ሊሆን፣ እኔ የሀገሪቷን ወንበር ሊቆጣጠር የሚል ብሔር እጅግ በጣም ያየለበት ፖለቲካውንም በዛ ሂሳቤ በዚያ አመለካከት በዚያ አሳሰብ የሚመራበት ጊዜ ላይ ደርሰናል። ስለዚህ ሀገሪቷ የምትገኝበት ሌላው ሀቁ ሌላው ሁኔታ ይሄ ነው። ይሄን ማንም ሊክደው ሊያልፈው አይገባም። ሌላው ደግሞ እንዳለፉት ጦርነቶች ከአንድ አገዛዝ ወደ ሌላ አገዛዝ በማሸጋገር ብቻ የሚቋጭ ነው የሀገሪቷ ሁኔታ። ሀቁ ሁኔታው ይሄ ነው። እንግዲህ ሁላችንም ከቅርብ የስድስት ዓመታትን ሀቅ እውነት ብንመለከት እንኳን ከዚህ ያለፈ ነገር አልነበረም። ህዝብ ውስጥ ብዙ ጥያቄዎች አሉ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ህዝብ ውስጥ ተመሳሳይ የሆኑ ደቡብ ሄዶ ሰሜን ላይ፣ ምዕራብ ሄዶ ምስራቅ ላይ ማንም ሊያገኛቸው የሚችሉ ተመሳሳይ ወጥ የሆኑ ጥያቄዎች አሉ። ግን እንደ ስርዓት እንደ መንግስታት በየሀያ ዓመት በየአምስት በየአስር በየሰላሳ ዓመታት ይቀየራሉ፣ ይለወጣሉ። ነገር ግን የሚመጡትን አካላት አጨብጭቦ አዳምቆ ወንበር መስጠት ካልሆነ በስተቀር ገዢን በገዢ መተካት ካልሆነ በስተቀር ለህዝቡ ተጨባጭ ሆነ የሚጠቅም የሚረባ ስራ አልተሰራም። ለዘመናት ህዝቡ ከመቶ ዓመታት ጀምሮ ሲጠይቃቸው የነበሩ ጥያቄዎች ሲያነሷቸው የነበሩ ጉዳዮች እስካሁን ድረስ ምላሽ አላገኙም። እስካሁን ድረስ የጋራ መግባባት አልተፈጠረም። ስለዚህ ኢትዮጵያ የምትገኝበት የአጭሩ ጊዜ ብቻ ሳይሆን አሁን የብልጽግና የሚገኝበት ያለበት ወቅቱ ላይ ብቻ ሳይሆን ምኒልክ ኃይለስላሴ ወደ ስልጣን የመጡበት ከኃይለስላሴ መንግስቱ ኃይለማርያም ስልጣን የወሰዱበት ከመንግስቱ ኃይለማርያም ኢህአደግ ስልጣን የወሰዱበት ወይ እሱ የወሰደበት ከኢህአደግ ብልጽግና አሁን የወሰደበት መንገድ ሁሉ ትራንዚሽን ወይንም ሽግግር ካልሆነ በስተቀር አንዱን መንግስት በአንዱ መተካት መቀየር ካልሆነ በስተቀር
ህዝቡ የሚቀየርበት የሚለወጥበት ተጨባጭ ለውጥ ህዝቡ ውስጥ ማየት የምንችልበት ስርዓት አልተፈጠረም ሁኔታ አልተፈጠረም ስለዚህ የኢትዮጵያ ታሪክ የሆነ የመጣው ገዢን በገዢ መተካት ብቻ ነው መንግስትን በመንግስት መተካት ብቻ ነው ግለሰቦችን በግለሰቦች መተካት ብቻ ነው ሀቁ ይሄ ነው ሁኔታው ይሄ ነው አሁን ሀገሪቷ የምትገኝበት ትክክለኛ ሁኔታ ሀቁ የሚያሳየው ይሄን ነው ለዚህም በርካታ ነገሮችን ማንሳት እንችላለን ኦሮሚያውን የሚገኝበትን ከዛሬ 8 አመት 9 አመት ኦሮሞ ፕሮቴስት ተብሎ ከሀገር እስከ ዓለም ጥግ ድረስ ምን አይነት ትግል እንደተካሄደ ምን ያህል መስዋዕት እንደተከፈለ ሁላችንም እናውቃለን ሀቅ ነው የኦሮሞ ብቻ አይደለም ሌላውም ሁሉ ሀገሪቷ ውስጥ የነበረው የፍትሃዊነት ዲሞክራሲ ጦት ሰላም ጦት የኩልነት ማጣት የመብቶች መረገጥ በነቂስ ወጥቶ ተቃውሟል ተችቷል ከዚያም ከቻለ መንግስት ይቀየር ከቻለ እዚያ ሆኖ እነዚህ ነገሮች ያስተካክል የሚል ድምጽ ካራቱ ማዝናት ይስማ ነበር ነገር ግን ለነዚህ ነገሮች ለነዚህ ጥያቄዎች ተገቢ የሆነ ምላሽ ሳይሰጥ ስራ ተቀይሯል ያደግ በሚባል ስም የሚጠራ ስራ ተቀይሮ ብልጽግና የሚባል መጣ ነገር ግን ዛሬም ኦሮሚያ ውስጥ ተቃውሞ አለ አማራ ውስጥ ተቃውሞ አለ ደቡብ ውስጥ ተቃውሞ አለ ጋምቤላ ሶማሌ አፋር ቤንሻንጉል ሲዳማ ቢኒድ ሁሉም አካባቢዎች ለሴም ተቃውሞ እናገኛለን ግን ስራቱ ተቀይሯል ግለሰቦች ተቀይሯል ሲስተም ውስጥ ወይንም ስራቱ ውስጥ የነበሩ ሰዎች ቢሆንም እንኳን በሰው ደረጃ ተቀያይሯል ቦታውን ተሸጋሽገዋል ግን ተቃውሞ እስካሁን አለ ምክንያቱም የተቀየረው ግለሰብ የተቀየረው ወንበር የተቀየረው ገዥ እንጂ ህዝቡና የህዝቡ ጥያቄዎች አለ አይደሉም ሀቁ ይሄ ነው እነቱ ይሄ ነው ሌላው የህዝቡንና የሀገራችንን አጠቃላይ ህልውና ለማፈራረስ የተቃረበበት ደረጃ ላይ ደርሰናል ሀቁ ይሄ ነው እነቱ ይሄ ነው ከላይ የተጠቀሱ ነገሮች አሉ ኢትዮጵያና የኢትዮጵያ ህዝብ ህልውና ይቀጥል ወይስ አይቀጥል የሚለው የተከስኳቸው ነገሮች ናቸው ስለዚህ አሁን የህዝቡንና የሀገራችንን አጠቃላይ ህልውና ለማፍረስ የተቃረበበት ደረጃ ላይ ደርሰናል እንግዲህ ያየን ያለንላችንም ጦርነቶች ግጭቶች ውከቶች ተቃውሞች በፊት ከምናውቃቸው በፊት ከምንረዳው እጅግ በጣም አልፎ ሄዷል ስጋት ውስጥ ነው ያለው በአጠቃላይ እንደ ህዝብ ብዙ ሚሊዮን ህዝቦች በአሁን ሰዓት መጠለያ አጥተው ጎዳና ላይ ያሉት እውነት በጣም ያሳዝን ነው ከ30 ሚሊዮን በላይ ዜጎች ጎዳና እንዳሉ ነው መጠለያ የላቸውም በአሁን ሰዓት በጦርነትም በተለያዩ ግጭቶችም በተለያዩ ምክንያቶች ተፈናቅሎ እንግዲህ 30 ሚሊዮን ህዝብ ማለት ቀላል አይደለም ሌሎች ዓለም ሀገራት ደን ብንመለከት ከአንዳንድ ሀገር ነን ከሚሉ ሀገራት በሶስት በአራት እጥፍ የሚበልጥ ህዝብ በአሁን ሰዓት ቤት አጥቶ መጠለያ አጥቶ ወደ ቤቱ መመለስ የሚችልበት ሰላም ደህንነት ርቆት ጎዳና ነው ያለው በተመሳሳይ መልኩ ከ30 ሚሊዮን ህዝብ በላይ ደግሞ እጅግ በጣም አስከፊ የሆነ ራብ ውስጥ ነው ያለው አስቸኳይ የሆነ የምግብ እርዳታ ሰባዊ እርዳታ ተጣባቂ የሆነ ህዝብ ነው ያለው በአሁን ሰዓት የሀገሪቱ ሀቅ ይሄ ነው የሀገሪቱ ሁኔታ ይሄ ነው ታዲያ በዚህ ደረጃ በአንድ አገዛዝ ስር ከ30 ከ40 ሚሊዮን በላይ ህዝብ ተፈናቅሎ መጠለያ አጥቶ መኖሪያ አጥቶ የሚሰቃይ የሚቸገር ከሆነ እንግዲህ ሀገር እየፈረሰች ነው ማለት ነው 30 ሚሊዮን ህዝብ መቼም በዚህ ደረጃ ቤት አልባ መኖሪያ አልባ መሆን የሚችለው ሀገር ስፈርስ ብቻ ነው ሌሎች ሀገራት ተፈናቃይ ሊኖር ይችላል ስደተኛም ሊኖር ይችላል ነገር ግን በኢትዮጵያ ልክ በአሁን ሰዓት የተፈናቀለ ከግለሰቦችም ከተቋማትም እርዳታ የሚሻ የሚጠብቅ ህዝብ የለም ስለዚህ ይሄ የሚያሳየው የሚያመለክተው ሀገሪቷ ቀስ በቀስ መፈራረስ መጀመሯ ነው ወለታው ይሄን ነው የሚያሳየው ሀቁ ይሄን ነው የሚያሳየው ሌላው
ዲር አብይ ኢትዮጵያ በህልውና የመቀጠሉ አይደል እጅግ ጠባብ ነው። እንደ ሀገር የመቀጠሉ አይደል እጅግ በጣም ጠባብ ነው። የተከሱ ነገሮች ከላይ ያየናቸው ነገሮች በአጠቃላይ እናንተም ውድ ተመልካቾች ደግሞ እንደ ሀገር ዜጋ ውጭም ውስጥም ሆናችሁ የምትመለከቷቸው የምታዝቧቸው ነገሮች ሀገሪቷ እንደ ሀገር ትቀጥላለች ወይ ትኖራለች ወይ ምናልባት ኢትዮጵያ የምትባል ሀገር አሁን ያዘችውን ቅርጽ ይዛ አሁን ያዘችውን ህዝብ ይዛ መቀጠል የምትችልበት እድል አላት ወይ ተስፋ አላት ወይ የሚል እጅግ በጣም አስጊ አስፈሪ የሆነ ጥያቄ የምንነሳበት ጊዜ ላይ ነው ያለችው። ሀቁ ይሄ ነው። እውነቱ ይሄ ነው። ከዚህ እውነት ማናችንም ልናመልጥ አንችልም። ስለዚህ አቶ ወልደቱ አያሌው ሀገሪቷ የምትገኝበት ትክክለኛ ገጽታዋ ይሄ ነው ብለው ያመጡት ወይንም ያነሱት ጉዳዮች አንኳር ጉዳዮች እነዚህ ናቸው። በዚህ ስር በርካታ ነገሮች በርካታ ጉዳዮች ተጠቅሷል፣ ተብራርተዋል፣ ተዘርዝረዋል። እነዚህን ደግሞ በስፋት እንድታዩ ለእናንተ በሚመቻችሁ መንገድ ዶክመንቱን ወይንም መጣጥፉን ወደፊት መጻፍ የሚሆነው ልናጋራችሁ እንወዳለን። ስለዚህ መረጃውን ወይንም ዶክመንቱን ማጋራት የምንችልባቸው መንገዶችን በውስጥ መስመር ካስቀመጣችሁ መጣጥፉን እናጋራለን። የተከበራችሁና የተወደዳችሁ የኦርቢት ዴይሊ ዝግጅት ተከታታዮቻችን የዛሬው ዝግጅታችን እንዲህ ያለ እንግዲህ ቀጥሏል። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። የደወል ምልክቷንም ተጫኑ። ሐሳብ አስተያየት፣ ጥቆማና ጥያቄም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥን እያደረሳችሁ ቆዩ። ወዳችሁ መርጣችሁ ስለምትከታተሉ ሁላችሁንም ከልብ ከልብ እናመሰግናለን። እንዲህ ያለ እንግዲህ ዝግጅታችን ቀጥሏል። ሐሳብ አስተያየታችሁ እየደረሰን ነው፣ እያየን እየተመለከትን ያለ ነው። አብርሃም ሚቻ አሁንም አስተያየቶትን እያየን እየተመለከትን ያለ ነው። ፖለቲካችን ባልሰለጠነበት፣ ስብናችን በዳሸቀበት፣ ተረባርበን የጎንዮሽን መገፋፋት ካልታገልን፣ ሁሉን አካታች ሰላምን ለመውረድ ካልሰራን ከዚህ መንግስት ለህዝብ የሚወርድ ሰላም አይኖርም። ልደቱ ትክክል ነው፣ ወደ እርስ በርስ ጦርነት እያመራን ነው በዚህ ከቀጠልን ይላል። አብርሃም ሚቻ ከልብ ከልብ እናመሰግናለን። ይሄ እንግዲህ ሀቅ ነው፣ ይሄ እውነት ነው። ስለዚህ እንዴት ከዚህ እንውጣ? ከዚህ ችግር፣ ከዚህ እልቂት፣ ከዚህ መዓት እንዴት እንውጣ? እንዴት እንትረፍ? እንደ ሀገር እንዴት እንቀጥል የምለው ነው በአሁኑ ሰዓት የአቶ ልደቱም የበርካታ ኢትዮጵያውያንም ጥያቄም ስጋትም የሆነው። ስለዚህ እርሶም ይህን ተገንዝበው ሀሳብ አስተያየት ስለሚሰጡ ከልብ ከልብ እናመሰግናለን። አሁን እስኪ ወደ የሚቀጥለው ክፍል እናልፋለን። የሚቀጥለው ክፍል ሀገሪቷ የምትገኝበትን ተጨባጭ ሁኔታ ዳሰናል፣ አይተናል። አሁን ደግሞ በስልጣን ላይ ያለው አገዛዝ የማን ነው? የማንስ ነው? ማን ነው? የማንስ ነው? መጀመሪያ ማን ነው? አገዛዙ ራሱ ማን ነው? ስለ አገዛዙ ማንነት በርካቶች ላያውቁ ይችላሉ፣ ላይገነዘቡ ይችላሉ። ስለዚህ ይህን አሳይቶ ማለፍ እጅግ በጣም አስፈላጊ ጠቃሚ ነገር ስለሚሆን ይህን እናስቀኛቸዋለን። ፓወር ስለምትከታተሉን ከልብ እናመሰግናለን። ምሽቴን ልታሰምሩት ነው። በዚህ ጨለማው ሀሳብ ወይንም ዘረኝነት ገዥ በሆነበት ዘመን የአቶ ልደቱን የመፍትሄ ሀሳብ እንደ መስማት ምን የሚያስደስት ነገር አለ? እናመሰግናለን። እባካችሁ ይችን ሀገር ታደጓት የበኩላችሁን ጥረት በማድረግ ይላል። ፓወር ከልብ እናመሰግናለን። እንግዲህ እኛም እየጣርን ያለ ነው፣ እየታገልን ያለ ነው፣ በዚህ አላማ ነው፣ በዚህ ጥላ ስር ሆነን ነው። ስለምትከታተለን ሀሳብ አስተያየት ስለምትሰጠን ከልብ እናመሰግናለን። አሁን እንግዲህ ወደ ሁለተኛው አበይት ጉዳይ እናልፋለን። ይኸውም እንግዲህ በስልጣን ላይ የሚገኘው አገዛዝ የማን ነው ወይም ማን ነው ወይንም የማንስ ነው የሚለውን እንመለከታለን። የወቅቱ አገዛዝ የጠቅላይ ሚኒስትር አብይና የጥቂት አጫፋሪዎቻቸው ወይም ክሊክስ አገዛዝ እንጂ የየትኛውም አይነት ርዕዮት፣ ብሔር ወይም ሃይማኖት ወክል ተደርጎ መታየት የለበትም ይላል አቶ ልደቱ አያሌው። ሀገሪቷ ውስጥ የሚታየውን በርካታ ነገሮችን በደንብ አጥንቷል፣ ተከታትሏል፣ መረጃዎችን ማስረጃዎችን ሰብስቧል፣ ገምግሟል።
ከዚህ ሁሉ ግምገማ ከተተል በኋላ አቶ ወልደቱ የተረዱት ሀገሪቷ ውስጥ የሚገኘው አገዛዝ የማንም አለመሆኑ ነው። ባንሳት ባለቤት የለውም። እንግዲህ ያልተገነዘቡ አካላት ያልገባቸው አካላት ለዚህ አገዛዝ ለዚህ ስርዓት ባለቤት ያለው ሊመስላቸው ይችላል። ከሆነ ማፈረዘብ ከሆነ ተቋም ከሆነ ቡድን የወጣ ሊመስላቸው ይችላል። ነገር ግን አገዛዙ የሃይማኖትም የብሔርም የፖለቲካ ኢሪዮትም ባለቤት የለው። እንግዲህ ትናንት ጠቅላይ ሚኒስትር አብይ አህመድ ሮሚያ ክልል ወደ ወለጋ አካባቢ ተጉዘው ያደረጉትን ንግግር ሁላችንም ሰምተናል አይተናል ታስታውሳላችሁ ብለን ተስፋ እናደርጋለን። ይሄ የኦሮሞ መንግስት ነው ጠብቁ የሚል ንግግር ነው ያደረጉት። ከአንድ ሀገር መሪ የማይጠበቀውን ማንንም በዚህ ደረጃ ለመስማትም የማይወደውን የኦሮሞ ህዝብ ነው ስሉ ነው ያደመጥ ነው የሰማነው። ስለዚህ ይሄ የሚያሳየው የሚያመላክተው እስካሁን ድረስ አገዛዙ መንግስቱ ባለቤት አላገኘም ነው። ይሄ ያንቺ መንግስት ነው ይሄ ያንተ መንግስት ነው ተብሎ የምታወጀው እንግዲህ ባለቤት ስላልተገኘለት ነው ባለቤቱ ስላልታወቀ ነው። ስለዚህ የኦሮሞ ህዝብ እስካሁን ድረስ ይሄ አገዛዝ የኦሮሞ ህዝብ መሆኑን አላወቀም ማለት ነው። አልተረዳም ማለት ነው። አልተገነዘበም አልተቀበለም ማለት ነው። ስለዚህ ትናንት ወለጋ ሄደው ይሄ የኦሮሞ መንግስት ነው ጠብቁ የሚል ንግግር አድርጓል። ነገ ምናልባት ደቡብ ሲሄዱ ወይ አማራ ክልል ወይ ትግራይ ወይ አፋር ቤንሻንጉል ሶማሌ ሲዳማ ሲሄዱ ማዕከላዊ ኢትዮጵያ ሲሄዱ ደቡብ ምዕራብ ሲሄዱ ተመሳሳይ ነገር ሊያደርጉ ይችላሉ ንግግር ሊያደርጉ ይችላሉ አናውቅም። ይሄ የደቡብ ምዕራብ ኢትዮጵያ መንግስት ነው ይሄ የማዕከላዊ ኢትዮጵያ መንግስት ነው የሚል ነገር አይጠፋም። ሁላችንም እንጠብቃለን። እራሱ ተረድቷል እንደ አገዛዝ አገዛዙ ህዝባዊ አገዛዝ አለመሆኑን ህዝባዊ መንግስት አለመሆኑን ተረድቷል ከልቡ አውቋል። ሐቁ ይሄ ነው እውነቱ ይሄ ነው። ልደቱ ይሄን አገዛዝ በሁለት መልክ ከፍሏል በሁለት መልክ ከፍሎ አስቀምጧል። ይህም አንደኛው የኢህአደግን አባላት አጋር ድርጅቶችንና ንብረት የወረሰ የኢህአደግን አምባገነናዊ ባህሪ የበለጠ አጠናክሮና አራቅቆ የቀጠለ ፓርቲ ከመሆኑ አኳያ የ27 ዓመቱ ኢህአደግ ተቀጸላና ቅሪት ነው ነው። የመጀመሪያው ይሄ ነው። በሁለተኛው የምናየው ነገር እንዳለ ሆኖ በአንድ ጎኑ አገዛዙ ማን ነው የሚለውን ነገር ካየን ከተመለከትን ኢህአደግ ነው። ግን ከኢህአደግ የከፋ እጅግ በጣም የከፋ በአገዳደሉ በአፈናው በጭቆናው በጥፋቱ ወደር የማይገኝለት እጅግ በጣም ክፉ የሚባል ሌላው ኢህአደግ ነው ወይንም ኢህአደግ ተቀጽላ ነው። ዌልካም ታጁን ያኮብ ኦሞሚ ዴላል ዮሴፍ ዮሐንስ ከልብ እናመሰግናለን። የዘወትር ተከታታያችን ወደህ ምርጠ ስለምትከታተለን ስለምትሐሰይ ታሳብም ስለምትሰጠን ከልብ እናመሰግናለን። ሁል ጊዜ ከኛ ጋር ሁን ተከታተለን ይሄን ነው ማለት። ሌላ ሁለተኛው ደግሞ ህዋትን ከውስጡ ከመቀነሱ በፓርቲ ውስጥ የህዋት የበላይነት በኦሆደድ የበላይነት ከመተካቱ መጠሪያ ስሙን ከመቀየሩ ሙሉ በሙሉ በአንድ አምባገነናዊ መሪ ቁጥጥር ስር ከመውደቁ በበታች መዋቅሮቹ ላይ ያለው ቁጥጥር ከመዳከሙና ህግና ስርዓትን ማስፈን ካለመቻሉ ግጭትና ጦርነት መፍጠርን ዋና የአገዛዙ ስልት ከማድረጉ ሃይማኖትና ፖለቲካን ከማደበላለቁ ፈጽሞ መሪ አልባና እርዮት የለሽ ከመሆኑ አኳያና በሌሎችም ተጨማሪ ምክንያቶች ከቀድሞ ኢትዮጵያ ወይንም ኢህአደግ የተለየ ፓርቲ ነው። በዚህ ሁሉ የተለየ ፓርቲ ነው ኢህአደግ። በዚህ ይሻላል በተጠቀሱ ነገሮች አቶ ልደቱ በዘረዘራቸው ባስቀመጣቸው ነገሮች መሰረት በእነዚህ መስፈርቶች ኢህአደግ የተሻለ ነው። እንግዲህ አቶ ልደቱ ሁላችንም እንደምናውቀው በኢህአደግ ዘም እጅግ በጣም ተቃዋሚ የነበሩ ሲቃወሙ በመክንያት በሐቅ በእውነት የሚቃወሙ በዚያ ጊዜ በዚያ ወቅትም ቢሆን ሰላማዊ ትግልን ጅግ ውጤታማ ነው ብሎ የሚያምኑና በዚያ የሚታገሉ
በዚህ ምክንያትም የታሰሩ የተሰቃዩ ለብዙ ችግሮች የተዳረጉ ሰው ናቸው። እንግዲህ ኢሃደግን አይቷል። በእድሜያቸው በዘመናቸው ኢሃደግ ምን አይነት መንግስት ነው የሚለውን ብዙ ገምግመዋል፣ ብዙ ተችተዋል። ከዚያ በኋላ የመጡት እንግዲህ ከኢሃደግ የከፋ መንግስት ነው፣ ከኢሃደግ የከፋ አገዛዝ ነው የሚለውን አስቀምጠዋል። እንግዲህ ኢሃደግ በእድሜው በህይወቱ ባለበት ሰዓት እንደ አቶ ልደቱ የተቃወመው አልነበረም። ኢሃደግ ምን ያህል ጨቋኝ መንግስት እንደነበር አቶ ልደቱ በተለያየ ጊዜ ምክር ቤትን በነበሩበት ጊዜ ሚዲያም ላይ ቀርቦ ምክክር፣ ውይይት፣ ክርክር በሚያደርጉበትም ጊዜ ሲገልጹ ሰምተናል፣ አይተናል። ዛሬ ላይ ያን ህይወት ቀይረው ኢሃደግን ወደ መመኘት ደርሰዋል። አቶ ልደቱ ኢሃደግ ጥሩ ነው፣ ኢሃደግ የተሻለ ነው ወደ መባል ደረጃ ደርሷል። ስለዚህ አገዛዙ የሀገሪቱ አገዛዝ ምን ያህል የከፋ ምን ያህል የወረደ እንደሆነ ይሄ ማሳያ ነው። እንደዚህም ብሎ እንግዲህ አገዛዙ መሪ አብይ አህመድን በበርካታ ነገሮች ገልጿል። ብዙ ነገሮችን፣ ብዙ ማሳያዎችን፣ ብዙ ነጥቦችን አስቀምጦ አብይ አህመድ ምን አይነት መሪ እንደሆኑ፣ ምን አይነት ግለሰብ እንደሆኑ አስቀምጧቸዋል። በብዙሃን ውሳኔ የማይገዙ በህግ የተቀመጠውን የጠቅላይ ሚኒስትርነት የስራ ድርሻቸውን የማያውቁ መናፈሻና መዝናኛ ከመገንባት ባለፈ የ125 ሚሊዮን ድሃ ህዝብ ኢኮኖሚ ምን መሆን እንዳለበት ግንዛቤ የሌላቸው የፓርቲና የመንግስት ህጋዊና መዋቅራዊ አሰራር የማይከተሉ የራሳቸውን የስልጣን የበላይነት ብቻ አልፋና ኦሜጋ አድርገው የሚያስቡ መሪነት የሚያስገኘውን ዝናና ጉልበት እንጂ ስለሚያስከትለው ኃላፊነትና ግዴታ አስበው የማያውቁ እያለ ይቀጥላል። ብዙ ነገሮች ከስር አሉ። ዶክመንቱን አሁን ሁሉንም ቃል በቃል አንብበን መጨረስ ስለማንችል እንዲህ እያሉ ነው አቶ ልደቱ ጠቅላይ ሚኒስትር አብይ አህመድን የሚገልጹት። ስለዚህ በአጠቃላይ እንደ መንግስት መንግስት የማን ነው የሚለውን ነገር ስናይ ስንመለከት መንግስት የማን ነው እሱ ራሱ ማን ነው የማን ነው የሚለውን ነገር ስንመለከት እነዚህ ነገሮች ናቸው። የአንድ ግለሰብ አገዛዝ ነው ያለው ኢትዮጵያ ውስጥ። ባለቤቱ ጠቅላይ ሚኒስትር አብይ አህመድ ብቻ ናቸው፣ ህዝብ አያውቀውም። እንግዲህ ከአሁኑ በኋላ ምናልባት ህዝባዊ ሊያደርጉ ይችላሉ የሚል ተስፋ ሊኖር ይችላል። ምክንያቱም የህዝብ መንግስት ነው፣ የኦሮሞ መንግስት ነው፣ የአማራ መንግስት ነው ወደ ለማውረድ ማለት ተገብቷል። ትናንት ያደረጉት ይህን ነው፣ የኦሮሞ መንግስት ነው ብለው ወለጋ ስቴዲየም ለተሰበሰበ ህዝብ ያደረጉት ንግግር ይህን ነው የሚያሳየው። ስለዚህ የግለሰብ መንግስት የግለሰብ አገዛዝ የሆነው ህዝባዊ ነው ለማለት እየተሸጋገሩ ነው ያሉት። ስለዚህ የህዝብ መንግስት አለመሆኑን እያረጋገጡ ነው ከአንደበታቸው። የኦሮሞ መንግስት ነው ሲሉ የኦሮሞ መንግስት አለመሆኑን ወይንም እንዳልነበር እየገለጹ ነው ማለት ነው። ስለዚህ የግለሰብ መንግስት ነው ያለው፣ የግለሰቦች ስብስብ አጫፋሪዎች መንግስት ነው፣ አገዛዝ ነው፣ ስርዓት ነው እያሉ የሚያዳምቁት የጥቂት ቡድኖች አገዛዝና መንግስት ነው ያለው። ሌላው በእኔ በኩል ሶስተኛው ጉዳይ አድርጌ ያዝኩት እና የመጨረሻው ክፍል በእኔ በኩል ያለው ያዕቆብ በራሱ በኩል የሚያቀርባቸው ነገሮች እንዳሉ ሆኖ የፖለቲካ ሶስተኛው የፖለቲካ ችግራችን መሰረታዊ ምንጮች ምንድን ናቸው የሚል ነው። ይህን በስፋት በመረጃዎች ወደ እናንተ ያቀርባለሁ። አብርሃም ሚቻ አስተያየት በስፋት እየቀረበልን ነው እየደረሰን ያለው። ኦሮሞ የታገለው ኮሎኔል መንግስቱን ወይንም ኮሎኔል አብይን 4 ኪሎ ለማስገባት ሳይሆን እኩልነትን ለማስፈን ብሔር ብሔረሰቦችና ህዝቦች ራሳቸውን የሚያስተዳድሩበት ሲስተም ጠንክሮ እንዲወጣ እንጂ ኦሮሞን በሌላው ለማንገስ አይደለም። ኢህአዴግን የታገልነው ለዲሞክራሲ ነፃነት ነበር ይላል። አብርሃም ከልብ እናመሰግናለን። እንግዲህ ሀቁ ይሄ ነው፣ እውነቱ ይሄ ነው። የማናችንም እኛም ከአንድ ማህበረሰብ የወጣን የራሳችን ህዝብ፣ የራሳችን ማህበረሰብ፣ የራሳችን ብሔር ያለን አካል ነን። ግን ማናችንም የምንታገለው የሆነ የጎሳን የብሔርን የብሔረሰብን ግለሰብ አይደለም። ሀገሪቷ ከምንም በፊት ሰላም ትሁን፣ ፍትህ ይስፈን፣ ነፃነት ይኑር። ይሄ ነው የማናችንም ጥያቄ። ህግ ይከበር ነው ከምንም በላይ። ነገር ግን ይሄ እየሆነ ነው የሚለውን ነገር ስናይ ስንመለከት
ይሄን ለማድረግ ፈቃድም እንኳን የለም ይሁንታም እንኳን የለም። ስለዚህ የተከበራችሁና የተወደዳችሁ ተመልካቾቻችን ሚዲያችንን ሰብስክራይብ ላይክ ሼር ያደረጋችሁ የደወል ምልክቷንም እየተጫናችሁ ሐሳብ አስተያየት ቆማና ጥያቄም ያላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን ያደረሳችሁ እንድትቆዩ ያሉላችሁንም ባክብሮት እንጠይቃችኋለን። አሁን ወደ መጨረሻው ክፍል እንገባለን። ወደ መጨረሻውና ሶስተኛው ክፍል በኔ በኩል ወደ ያስኩት ስገባ የፖለቲካ ችግራችን መሰረታዊ ምንጮች ምንድናቸው የሚለውን ነገር ነው የምንመለከተው። አንደኛው የአመራር ድክመት። ይሄን በርግጥ መጀመሪያ ባስቀመጥናቸው ጉዳዮች ስር አይተናል ተመልክተናል ሀገራችን የምትገኝበት ሁኔታ በሚለው ስር። ስለዚህ የአመራር ድክመት በአንጻራዊነት በአጼ ኃይለ ሥላሴ ዘመን የተሻለ የአመራር ስርዓት እንደነበር ነው አቶ ልደቱ ካዩት ከተገነዘቡት ተሞክሯቸው ያጋሩን። አጼ ኃይለ ሥላሴ እንግዲህ ንጉስ ናቸው። በንጉሳዊ አገዛዝ ስር በነበረችበት ጊዜ እንኳን አሁን ካለው ስርዓት የተሻለ የአመራር ስርዓት የአመራር ጥንካሬ ነበር ነው የሚሉት። ይሄ እንግዲህ የዛሬ 60 አመት 70 አመት ታሪክ ነው። ዛሬ ላይ ለኢትዮጵያ ይሻላታል ይበጃታል የዚያን ጊዜ የነበረው አመራር ይሻላል የሚል ሐሳብ ያቀረቡት የተማሩ በእውቀት የተካኑ ለመሪነት ለአመራር ዝግጁ የሆኑ በብዙ ፈተና አልፈው ለአመራር እንደበቁ ሀገርን ህዝብን እንደመሩ ካዩ ተመክሮ አቶ ልደቱ አረጋግጠዋል። ስለዚህ አሁን ካለው አገዛዝ አሁን ካለው አሰራር ወይንም ስርዓት በላይ በአመራር ደረጃ የተሻለ ድርሻ የነበረው የአጼ ኃይለ ሥላሴ አገዛዝ ነው ማለት ነው። በኮሎኔል መንግስቱ ኃይለ ማርያም ጊዜ ደግሞ ከዛ የከፋ ነገር ነው የነበረው። በአጼ ኃይለ ሥላሴ ጊዜ የትምህርት ተደራሽነቱን በራሱ በዚያ ልክ የሰፋ ነው ባይሆን ባይባልም እንኳን በዚያ ባልሰፋ ትምህርት ስርዓት ተምረው የሚመጡት እጅግ በጣም የተጣሩ የበቁ የነቁ ለሀገርም ለህዝብም ውጤት ተጨባጭ የሆነ ውጤት ሊያመጡ የሚችሉ ሰዎች ናቸው። ነገር ግን ከዛ በኋላ አጼ ኃይለ ሥላሴን የተኩት መንግስቱ ኃይለ ማርያም ከዛ የከፋ ነገር ነው ያመጡት። መንግስት እንግዲህ እንደ መንግስት የምጠራ ሳይሆን የጦር መንግስት ነው የነበረው። ለ17 ዓመት ሙሉ ጦርነት ነው የነበረው። ሰው እዛም እዚህም ይገደላል፣ ወጣቱ እየታፈሰ ለጦርነት ይመለመላል። እንደዚህ አይነት ችግሮች ነበሩ። በዚያ ወቅት የፖለቲካ አመራር የህዝብ አመራር በአጠቃላይ አልነበረም ማለት ይቻላል። ቶታሊ አልነበረም። ስለዚህ መንግስቱ ኃይለ ማርያም ጊዜ አመራር ነበረ ስርዓት ነበር ለማለት የሚያስችሉ መሰረታዊ ነገሮች በጦርነት ተሸፍኗል በአጠቃላይ። ስለዚህ ህዝቡ የሚያውቀው ሀገር የሚያውቀው የጦር መሪና የጦር አመራር ካልሆነ በስተቀር የህዝብ አመራር አያውቅም፣ ወይንም ሲቪል ሊደርሺፕ ህዝቡ ብዙም የሚያውቀው ነገር አልነበረም፣ የለም። የጦር መሪውና የጦር አመራሩን ብቻ ነው የሚያውቀው። ስለዚህ በዚህ ጊዜ የፖለቲካ አመራሩም የህዝብ አመራሩም ወደ ፖለቲካው እንዳይመጣ ብዙ እንቅፋቶች፣ ብዙ ችግሮች፣ ብዙ በደሎች ነበሩ። በዚህም ኮረንቲና ፖለቲካን በሩቁ የሚል ትውልድ የተፈጠረው ፖለቲካ ውስጥ መግባትን ሲኦል እንደ መግባት የሚቆጥር ትውልድ የተፈጠረው በመንግስቱ ኃይለማርያም ጊዜ። ምክንያቱም ስርዓቱ ምንም ሰላም ያለው አይደለም፣ አሳታፊ አይደለም። በዚህ ልክ ደግሞ ምሁራን ተማሩ የተባሉትን ገሎ የጨረሰ ስርዓት ነው የነበረው ሁላችንም የምናውቀው። ስለዚህ የፖለቲካ አመራር መለካት የሚቻልበት ወይንም የሚችልበት ሁኔታም አልነበረም የመንግስቱ ኃይለማርያም ጊዜ መሰረታዊ ችግሮቻችን እኒህ ከተባለ። ከዛ በኋላ ከ1983 ዓመተ ምህረት ጀምሮ ዋናው የሹመት መመዘኛ የብሔር ተዋጽኦ በመሆኑ ችግሩ የበለጠ ተባብሷል ይላል አቶ ልደቱ። እንዳለመታደል ሆኖ በተለይም በአሁኑ ወቅት በስልጣን ላይ የሚገኘው አገዛዝ በታሪካችን አይተነው በማናውቀው መጠን በሁለንተናዊ መመዘኛ ከደረጃ በታች በሆኑ ደካማ አመራሮች የተሞላ ነው ይላል። ያደግ እንግዲህ መሰረታዊ የሆኑ የህዝብ ጥያቄዎች ነበሩ፣ የተሳትፎ ጥያቄዎች ነበሩ፣ የመብት የነፃነት ጥያቄዎች ነበሩ፣ የብሔር እውቅና ጥያቄዎች ነበሩ። እነዚያ ጥያቄዎች ሁሉ እየሰፉ እየጠነከሩ ሲመጡ እንግዲህ እንደ ስርዓት የሀገሪቷን መንግስት
የሚመራካል ህዝብ የሚመራካል ብሔሮችን ብሔረሰቦችን የሀገር ባለቤቶችን ወደ sultaan ወደ አመራር ማምጣት አስፈላጊ ነው ዜጋ ናቸው የህዝብ አካል ናቸው የምንም ጥያቄ የማይፈጠር ጉዳይ ነው ነገር ግን እንደ ብሔረሰብ የኢህአደግ አገዛዝ ዘን ስርዓትን ለመምራት የሚመጡት አካላት እውቀታቸው ልምዳቸው ክህሎታቸው ታይቶ ተለክቶ አይደለም አልነበረም ይሄን ሁላችንም እናውቀዋለን በርግጥ የግርብ ግዜ ታሪክ ስለሆነ እነም የማውቀው ሀቅ ነው እንደዛ አልነበረም የገሌ ብሔር ነው ይሄ ኮታ ባዶ ነው ይሄ ወንበር ባዶ ነው ተብሎ ታዛዥ ሆነ ታዛዥነቱ ለህዝብ ሳይሆን ለህግ ለመሪ ሳይሆን ለስርዓቱ ለአገዛዙ ታዛዥ ሆነ ብቻ ወቀቱ ሳይለካ ከአራተኛ ከአምስተኛ ክፍልም ሐሰት ዶክመንት ገስቶ ፎርጅ ዳሰርቶ ሚኒስትር እስከመሆን ደረጃም ደርስበት ሁኔታዎች ነበሩ ይሄን እናውቃለን ሀቅ ነው የደከሙ አመራሮች የነበሩበት ጊዜ ነው ለማለት ነው ስለዚህ ይሄን አቶልደቱ እጅግ በጣም አብራርቶ ሰፊ አድርጎ ነው ያቀረቡት አሁን ያለው ደግሞ ከታየ ከተፈተሸ እጅግ በጣም ጅማሮች በኢሃደ ጊዜ የነበሩ ስለነበሩ እጅግ በጣም የወረዱ የደከሙ ዕውቀትም ብስለትም ጥበብም የሌላቸውን ኪሎትም የሌላቸውን ወደ አመራር የማምጣቱ ስራ የተጀመረው በኢሃደ ጊዜ ስለነበር አሁን ያለው አገዛዝ ደግሞ ከዛም እጅግ በጣም አጠናክሮ ነው የተከተለው ዛሬ ላይ የፌደራል መንግስት እየዘወሩ እየመሩ ሚኒስትር የሆኑት ዳይሬክተር የሆኑት አብዛኞቹ እጅግ በጣም የሚገርማችሁ የሚደንቃችሁ ዶክመንታቸውን ሰሞን ይጣራ እየተባለ ብዙ ሲነገር ብዙ ሲባል እንሰማለን በፎርጂ ዶክመንት የመንግስትን የህዝብን sultaan የተቆጣጠሩ ናቸው በአጠቃላይ ወነተው ይሄ ነው ሀቁ ይሄ ነው ስለዚህ ያሁኑ ስርዓት እጅግ በጣም የወደቀ በአመራር ደረጃ በሊደርሺፕ በአጠቃላይ የወደቀ የሚባል ነው ይሄ እንዳለ ሆኖ የመጀመሪያው የአመራር ድክመት ነው በሶስት ነገሮች ማየት መልከት እንችላለን በሶስት ነገሮች ስር ነው የሀገሪቷን የፖለቲካ ችግራችን መሰረታዊ ምንጮችን ያስቀምጣው የመጀመሪያው የአመራር ድክመት ሁለተኛው ጽንፈኝነትና ጦረኝነት ነው ጽንፈኝነትና ጦረኝነት ጽንፈኝነት እንግዲህ መጀመሪያ በነበሩ ኢትዮጵያ የሚገኝበት ሁኔታ እንዳየነው እንደሰማነው እኛም አተወደቱ ጊዜ የመጡትን እንዳስቀኘናችሁ ጽንፈኝነቱና ጦረኝነቱ ያ ራሱ ነው ዛሬ ላይ ባህል ሆኗል ባለፉት ሁለት አመታት ጦርነት ውስጥ ሁላችንም የሰማናቸው ያየናቸው ጦርነት ለኛ ባህላዊ ጨዋታ ነው የሚባልበት ጊዜ ሁኔታ ላይ የገባንበትን ሁላችንም እናስታውሳለን ሌላውም በዚህ ደረጃ እየሸለለ እየፎከረ መሳሪያ ታጥቆ መዞር ወይንም ጦር መሳሪያ ታጥቆ መዞር መግደል እጅግ በጣም ጀግንነት እጅግ በጣም በቃ የሚያኮራ ታሪክ ባህል የሆነበት ሁኔታ ነው ኢትዮጵያ ውስጥ ያለው ይሄ ሌላው ችግር ነው ከዛ ሌላው ደግሞ የብሔረተኝነት ፖለቲካ መዋቅራዊ ገዥ አስተሳሰብ መሆን እንግዲህ ቅድም እንደተጠቀሰው ብሔረተኝነት የራሱ የሆነ አግባብ አለው ስርዓት አለው ብሔሮች መብታቸው ብሔረሰቦች መብታቸው የሀገር ባህል ባለቤት የሆኑ ህዝቦች መብታቸው አይከበር ማለት አይደለም መብታቸው ሊከበር ይገባል በሁሉም ዘርፍ በኢኮኖሚውም በፖለቲካውም በማህበራዊውም መብታቸው ሊከበር ይገባል ይሄም አይካዳቅ ነው ነገር ግን በተለያየ ጊዜ የሚመጡ አገዛዞች ስርዓቶች ይሄን እሳቤ ይሄን አመለካከት ለህዝቡን መብት ከማስጠበቅ ይልቅ ለህዝቡ ብሔራዊ ጥያቄዎች ተገቢ ምላሽ ከመስጠት ይልቅ ብሔሮችን ብሔረሰቦችን በተለያየ መልኩ እየከሰከሱ ያነሳሱ የራሳቸው የስልጣን ያገዛዝ እኔ ማራዘም ያን ያደረጉት ሀቁ ይሄ ነው እነቱ ይሄ ነው ኢትዮጵያ ውስጥ ከ86 በላይ ብሔሮች አሉ ብሔረሰቦች አሉ እነዚህ ሁሉ በእኩል መታየት አለበት እኩል መዳኘት አለባቸው እንደየስፋታቸው እንደየቁመታቸው ውክልና ማግኘት አለባቸው መብታቸው ጥቅማቸው በዚያ ልክ ሊከበር ይገባል የሚለው የትም ዓለም ላይ የሕግ አካል ሆኖ ያለ ነገር ነው ምክንያቱም ዩኤንም ይሄን ነው የሚያስቀምጠው የሀገራችንም ሕገ መንግስትም የሚያስቀምጠው ይሄን ነው
ነገር ግን ይሄን ከማድረግ ይልቅ እንደ መንግስት እንዳገዛዝ ኢትዮጵያ ውስጥ እየተለመደ የመጣው እነዚህን እንደ መሳሪያ መጠቀም ነው። እንደ መሳሪያ የስልጣን እድሜ ረማ ለማራዘም እንደ መሳሪያ መጠቀም፣ መቀስቀስ፣ ማነሳሳት የተለመደ ይሆነ መጥቷል። ስለዚህ ሌላውና ሶስተኛው ሀቁ ይሄ ነው። የብሔረተኝነት ፖለቲካው በተለያዩ ፈርጆች ነው የሚታየው፣ በተለያዩ ደረጃዎች ነው የሚታየው። አራት ደረጃዎችን አስቀምጧል። እኛ ከሌሎች አገሮች ህዝቦች የተለየና የተሻለነን የሚሉ የትምክተኝነት አሳሰብ የሚፈጥረው የራሱ የሆነ ችግር አለ። በሌላ መልኩ ደግሞ ሁለተኛው በሀገር አንድነት ጉዳይ ላይ ብቻ በማተኮር በአንድ ሀገር ውስጥ ላሉ ልዩነትና በልዩነቶች ውስጥ ላሉ አንድነቶች መከበር ተገቢ ትኩረት ያለመስጠት ድክመት የሚያስከትል ሌላኛው ነው። ሁለተኛው ጉዳይ ነው። ሶስተኛው የስልጣን ክፍፍልን የአካባቢ የአስተዳደር ነፃነትና የአሳሰብ ብዝሃነትን በስጋት የማየትን ፍርሃት የሚፈጥር፣ አራተኛው ስለ ራስ ታሪክና ማንነት በሚራመድ የተጋነነና የተዛባ አመለካከት ምክንያት በሌሎች ውጫዊ ኃይሎች በስጋት የመታየትና የመገለል ሁኔታን ሊፈጥር የሚችል ሪዮት ነው ይላል። በእነዚህ ደረጃዎች ነው አቶ ልደቱ ብሔረተኝነትን የሚያየው የሚመለከተውና የሚያውቀው። በአንጻሩ ብሔረተኝነት በኒውስ ብሔረተኝነት ደረጃ ሲቀነቀን ይላል። እነዚህ ደግሞ ስድስት ደረጃዎች አሉ። አንድ ከብሔር ጋር ብቻ የተያያዙ ጉዳዮች ዋና የፖለቲካ ሪዮት ዓለም በማድረግ በሀገር ደረጃ ላለ አንድነትና በብሔር ውስጥ ላሉ የአመለካከትና የሌሎች ልዩነቶች መብት መከበር ተገቢ ትኩረት ያለመስጠት ድክመት፣ አንደኛው ይሄ ነው። ሁለተኛው የአንድ ብሔር አባላትን ብቻ ያቀፈና ሌሎችን አግላይ የሆነ አደረጃጀት መከተል። ሶስተኛው አገዛዞችንና ህዝብን በአግባቡ የማይለይ የተዛባ ትርክት ማቅረብ። እንዲሁም አራተኛው በአሳሰብ ልዕልና ሳይሆን በህዝብ ቁጥር ብዛት መፎካከርና የበላይነት ለማግኘት መሞከር። አምስተኛው ለአንድ ብሔር የተለየ ግዛት ወይም አገር የመፍጠር ጠባብ ፍላጎትን ማጠናከር። ስድስት የራስ ህልውናን ለማስጠበቅ ሌሎች ብሔሮችን በጠላትነት መፈረጅ፣ ማሸነፍን የግድ አስፈላጊ ነው ብሎ የማመን ችግሮች አሉ ኢትዮጵያ ውስጥ። እውነታው ይሄ ነው፣ ሀቁ ይሄ ነው። ከዚህ ስርም የሚነሱ በርካታ ነገሮች አሉ። ነገር ግን በእኔ በኩል ሶስቱን ነገሮች በሚመለከት ያነሷቸው ተጨባጭ ጉዳዮች እነዚህ ናቸው። እነዚህን ጉዳዮች ያየነው እየተመለከት ነው። አገራችን የምትገኝበት ወቅታዊ ሁኔታ ምን ይመስላል? በስልጣን ላይ የሚገኘው የወቅቱ አገዛዝ ማን ነው? የማንስ ነው? ለወቅቱ ፖለቲካዊ ቀውስ ያበቁን መሰረታዊ ምክንያቶች ምንድን ናቸው? የሚለውን በስፋት ወደ እናንተ አቅርቤያለሁ። ይሄ ማለት ግን አቶ ልደቱ ይዘው ከቀረቡት መጣጥፍ አንጻር አልቋል ማለት አይደለም። ብዙ ናቸው፣ ሰፊ ናቸው። በሚመቻችሁ መንገድ ዶክመንቱን ለማጋራት እንወዳለን። ስለዚህ ዶክመንቱን ለእናንተ ማጋራት የምንችልባቸው መንገዶች ካሉ በውስጥ መስመር አስቀምጡልን። ስለዚህ ይሄኛው ዝግጅት ይህን ይመስላል። አሁን ወደ ያዕቆብ ነው መልሳችሁ። ወደ ያዕቆብ ስመልሳችሁ እሱ በራሱ በኩል ደግሞ በወቅቱ ፖለቲካ የሀገራችን የፖለቲካ ኃይሎች ሚናስ ምን ይመስላል፣ የችግራችን አጠቃላይ መፍትሄስ ምን ምን ናቸው የሚለውን ያዕቆብ ያስቀኛቸዋል። አሁን በቀጥታ ወደ ያዕቆብ መልሳችኋለሁ። ቻናላችን ሰብስክራይብ፣ ላይክ አድርጉ። ሀሳብ፣ አስተያየት፣ ጥቆማና ጥያቄም ካለ አቅርቡ። ቆይታችሁ ከኛ ጋር ስለሆነ እጅግ በጣም ደስ ብሎናል። እሺ ታጁ፣ አመሰግናለሁ። ከተከበራችሁ አድማጭ ተመልካቾቻችን እንግዲህ ታጁ የአቶ ልደቱን ወቅታዊ ሰነድ አንድ ወሳኝ ነጥቦች ወደ እናንተ አድርሰዋል። ዋናው ዓላማ የሚፈለገው እንደ ሀገር ያለንበትን ሁኔታ ተገንዝበን ተጨባጭ ወቅታዊ ሁኔታ ተገንዝበን ያለንበትን አደጋ የአደጋውን ግዝፈት በደንብ ተገንዝበን ሀገራችን የማዳን ሀገራችን አድነን ወደፊት የማሻገር እይታ እንድንይዝ ማድረግ ነው። የሁላችን እንትን ያስፈልጋል። የአንድ ሰው ብቻ ተሳትፎ አይደለም። የአንድ ሰው ብቻ ተሳትፎም ተግባር አይደለም። አቶ ልደቱ ኢኒሽቲቭን ወስደዋል። ሀሳብ አቅርበዋል። የታያቸውን የመሰላቸውን ሀሳብ አቅርበዋል። ይሄ ሀሳብ
ሰፊው ህዝብ እንዲወያይበት ነው። በተለይ ምሁራን ያገባናል የሚሉ የፖለቲካ ሰዎች የማህበራዊ አንቂዎች የሚዲያ ሰዎች ተዋይተውበት ግብአት እንዲያክሉ መተቸት ካለበትም በአግባቡ ተችተው ከዚህ በኋላ ትልልቱ ያደረጉ ያሉት ውይይት ያዘጋጁ ናቸው። በበይነመረብ ይሆናል ወይም ደግሞ በአካል ይሆናል። ከዚህ ውይይት ከዚህ ሰነድ መነሻ ከዚህ በኋላ ምንድነው ተጨባጭ እርምጃዎች መወሰድ ያለባቸው? ይሄ ሰነድ በተግባር በውይይት ከበሰለ በኋላ ምንድነው ማን ምን ማድረግ ይችላል ለምለውና አገር ወደ ማዳን ተግባር የሚገባበት ውይይቶች እንደሚኖሩ ነው። በዚህም በጎ ምላሾችን ይፈልጋሉ ይያገኙም ነው። በስፋት ይያገኙ እንደሆነ ገልጸዋል አቶ ልደቱ። ግን አሁንም ቢሆን የሁሉን ተሳትፎ ስለሚፈልግ ለዛ ነው እኛም እዚህ ጋር የምናጋራው አጀንዳው ወደ ህዝብ መግባትና ህብረተሰቡ በደንብ አድርጎ መወያየት አለበት። ያለንበትን ተጨባጭ ህልውና አደጋ እያንዳንዱ ዜጋ ተገንዝበው የራሱን የመፍትሄ አቅጣጫ መጠቆምና ተግባራዊ እርምጃ መውሰድ ያለበት ደረጃ ላይ ስለሆነ ነው። ለዛ ነው እና አተታጅም ሰፊ ጊዜ መውሰዱም እንትን አይደለም ባይዘው በዚህ ጉዳይ ላይ ሰፊ ከዚህ በላይ ጊዜ መውሰድም ያስፈልጋል። የሀገር ጉዳይ ስለሆነ አንገብጋቢ ጉዳይ ስለሆነ በጥልቀት ማየት ያስፈልጋል። ከዚህ በላይ ዋጋ ሊያስከፍል ይችላል። አሁን ከምናጠፋው ጊዜ በላይ የሀገር መፍረስ ቀላል አይደለምና አሁን እዚህ ይሄንን እንትን ከመስማት ከምናጠፋው ጊዜ በላይ አደጋ ሊያመጣ ይችላል። ከዚህ የከፋ እንትን ሊያስከፍልን ይችላል። ሶ የሚባክን ጊዜ እንደሌለ ነው ተስፋ ማረጋው። ትክክለኛ መረጃና ግባት የሚሆን ነገር አግኝታችሁ በየደረጃችሁ እንድትወያዩ ታጁ እንደገለጸው በውስጥ መስመር በሚያስፈልገው ደረጃ ሰነዱ ምስጢር አይደለም፣ ሀገር ለማዳን የቀረበ ነው፣ ለሁሉም ይዳረሳል። ሁሉንም አካል የሚመለከት ጉዳይ ስለሆነ ማለት ነው። እና እኔ ወደ እንትኑ ስመለስ ወደ ሰነዱ በቅድሚያ አቶ ልደቱን ሳላደንቅ አላልፍም። በጣም የከበረ ትልቅ አድናቆት ነው ያለኝ አቶ ልደቱ ማለት ነው። ለምንድን ነው በዚህ ሰዓት አገሪቷ በአደገኛ መስመር ውስጥ እንዲያውም እሳቸው ሲገልጹ ምንድን ነው ያሉት? በተለምዶ ከሚባለው መስቀለኛ መንገድ አልፋ እዛ ላይ አይደለችም። አገራችን አሁን መስቀለኛ መንገድ ላይ አይደለችም። ወደ ግራ ነው የምትታጠፈው ወይስ ወደ ቀኝ ነው የምትታጠፈው የሚባልበት ስቴጅ ላይ አይደለችም። ከዛ አልፋ ምጽአተ ኢትዮጵያ ወይም ጥፋተ ኢትዮጵያ በመባል ስቴጅ ላይ ነች ነው። ይሄ የአቶ ልደቱ ብቻ ድምዳሜ አይደለም፣ ፎር ዛት ማተር አይደለም። እኛ ኢትዮጵያውያን አይናችንን ስለማንገልጥ እንጂ ገልጠን ስላላየን የአደጋውን ግዝፈት ገልጠን ቀድመን ማየት ስለተሳነን እንጂ በርካታ የውጭ ጋዜጦች በርካታ ተመራማሪያን ይሄን የአደጋውን እየገለጹ ናቸው። በተለያዩ ቋንቋዎች በሚወጡ ጽሁፎች በእንግሊዝኛ በሌላ በፈረንሳይኛም በሌሎች ቋንቋዎች በሚወጡ ጽሁፎች ሁሉም ዓለም አይኑን ኢትዮጵያ ላይ ተክሎ ወዴት ነው እየሄደች ያለችው? የቀድሞው ዩጎዝላቪያ ማለት አውሮፓ ምናል ታሪክ ላይ ታቃላችሁ። ዩጎዝላቪያ ማለት በእኛ ዘመን እኛ በመናቀው በ1991 በኢትዮጵያ አቋጣጥ ማለት ነው። በዚህ ጊዜ የተበታተነ ሀገር ነው፣ አንድ አውሮፓ ሀገር። ዛሬ የለም ካርታ ላይ የለም። እኛ ታሪኩን ተምረናል 10ኛ ክፍል ይያለን ዩጎዝላቪያ በሚል ማለት ነው ተምረናል። የታሪክ አካል ነው፣ ድሮ መጻፋችን ላይ ይኖራል። አሁን ግን ዛሬ ይሄ ሀገር የለም፣ ያገር ጠፍቷል። ስለዚህ እኛም ኢትዮጵያም እንደ ዩጎዝላቪያ ወደ መሆን እየሄደች ነው የሚል ጥያቄ በብዙዎቹ አእምሮ ተፈጥሮ ብዙ የውጭ ተመራማሪዎች እንደ ልደቱ አያለው ከፍን ጥያቄ እየጠየቁ ናቸው። እያዩ ናቸው። ኢትዮጵያውያን ይሄን አደጋ ያዩታል ወይ? እያዩት ነው ወይ? የሚል ጥያቄ አንስተው ለራሳቸው ከፍተኛ ምርምር እያደረጉ ያሉበት ሁኔታ ነው ያለው። ምክረ ሐሳብ እያቀረቡ ነው ያሉበት ሁኔታ ነው ያለው። አቶ ልደቱ ከኢትዮጵያን አንጻር ግን ልደነቅ የሚገባ ሰው ነው። አቶ ልደቱ ይሄን ሐሳብ አንስተው በድፍረት አደጋው
እየመጣ ነው ምን መደረግ አለበት የሚለውን የመሰላቸው መፍትሄ ሐሳብ በማቅረባቸው ልደነቅ ልመሰገን ይገባዋል። አቶ ልደቱ እንደ ኢትዮጵያ ሁሉም እንደዚህ በደፍር ኖሮ ሁሉም ምሁር ነኝ የሚለው አካል ፖለቲካ ውስጥ ያለው አካል እንደ አቶ ልደቱ የሀገሪቷን የአደጋ ግዝፈት የተደቀነውን የአደጋ መጠን አደገኝነት ይሄድንበት ያለው መስመር ምን አይነት አደገኛ እንደሆነ ተገንዝቦ የመሰለውን መፍትሄ ሐሳብ ቢያቀርብ ኖሮ ለውይይት ቢያዘጋጅ ኖሮ አገራችን እንግዲህ ተስፋ ሊኖራት ይችላል። ነገር ግን እንደዚህ እየተደረገ አይደለም። ይሄ የሚያሳዝኑ እንደ ሀገር አትሌቱ ማን ምን ይለኛል ከዚህ ሳይድ ወቀሳ ይደርስብኛል የግል እንትናቸው ሳያሳስባቸው ምናልባት የሚደርስባቸው ወቀሳ የግል ክብር ማለት ነው ፐርሰናል ክብር ሳያሳስባቸው ደፍረው መወቀስ ያለበትን እየወቀሱ መተቸት ያለበትን ለመተቸት ኢኒሼቲቭ ወስደው ግንባር ቀደም ሆነው ይሄን ሐሳብ በማቅረባቸው ሊደነቁ ይገባል ሊመሰገኑ ይገባል የሚል ሐሳብ አለኝ እና በዚያው አጋጣሚ በሚዲያችን በአድማጭ ተመልካዮች ስም አቶ ልደቱን እናመሰግን እንወዳለን ሰነዱን ለኛ ልከው ለህዝቡ ይጥድና ቀርብ ስላደረጉ በአድማጭ ተመልካች ስም እናመሰግነውት እንወዳለን አቶ ልደቱ የእንትኑን ኦብጀክቲቭ የሰነዱ ኦብጀክቲቭ ማለት አላማው ይሄ አጀንዳ ወደ ህዝብ ገብቶ ህብረተሰቡ ተዋይቶበት በተለይ አንድ አርፍተ ነገር አለ እኔ ቅድም ታጁ አቅርቧል አሁን ብዙ ሰው ፋኖን እደግፋለሁ ይላል ኦላን እደግፋለሁ ይላል ማለት የኦሮሞ ነጻነት ሰራዊትን አብይ የፈጠረውን ሸኔ አይደለም ነው እሱ ደጋፊም የለውም የለም እሱ መረል ላይ ሸኔ የሚባለው ምናልባት አብይ ኪስ ውስጥ ሊገኝ ይችላል የአብይ አህመድ ስለዚህ እሱን እያልን አይደለም የኦሮሞ ነጻነት ሰራዊትን የሚደግፍ ሰፊ ህብረተሰብ ክፍል አለ የኦሮሞ ብሔራዊ ኮንግረስ ወይም ኦፌኮ የሚባለውን የሚደግፍ ሰፊ ህብረተሰብ ክፍል አለ በአማራ ክልል ደግሞ ፋኖን የሚደግፍ አለ ሌሎች የፖለቲካ ኃይሎችን እንደዚህ የሚደግፍ አለ በምንም እንኳን ርዕዮተ ዓለም ባይኖረውም ብልጽግና ራሱ ተስፋ አድርጎ የሚንቀሳቀስ እኮ ዜጋ አለ የሚደግፍ አለ ስለዚህ አቶ ልደቱ ምንድነው የሚለው በዚህ ሰነድ እስኪ ምንድነው እየደገፍኩ ያለሁት በተጨባጭ ምንድነው የሚደግፈው ኦኬ የሚቃወመውስ ከሆነ በተጨባጭ ምንድነው እየተቃወምኩ ያለሁት የሚለው ነገር ሰው ሰከን ብሎ ለመረምር ይገባል ነው ይሄ ሰነድ ቀርበው ለዚህ ነው አንዱ አላማ እያንዳንዱ ሰው የሚደግፈው ለምንድነው የሚደግፈው የሚቃወመውስ ለምንድነው የሚቃወመው በሚል በዝርዝር ማየት እንዳለበት ነው አቶ ልደቱ የሚያሳስቡት እና ይሄ በጣም ወሳኝ እንትን ይመስለኛል ለሁሉም ዜጋ አገሪቷ ካለችበት አደጋ አንጻር ጎሉም ይሄ ነው ዜጋ እንዲወያይ የጋራ እንትን እንዲያመጥ ነው ሰነዱ በጣም አንገብጋቢ ነው ወቅታዊ ነው አንገብጋቢ ነው አጀንዳው ማለት ነው ሰነዱኛ ወረቀቱን አይደለም አቶ ልደቱ ያቀረበው አጀንዳ ወቅታዊና አንገብጋቢ ነው ከታይም አንጻር ታጅት ስማማለብ ያስባለው በጣም አንገብጋቢ በጣም ወሳኝ ሰዓት ላይ የቀረበ ታይምሊ ሊባል የሚችል ወቅታዊ ነው በጣም ወቅታዊ ነው በዚህ ሰዓት ካልነቃን አሁን ብልጽግና ምንድን ያለው ባለፈው 2015 መጋቢት አካባቢ ስራ አስፈጻሚውን ሰብስቦ መግለጫው አለ እኮ በቴሌቪዥን አቀርቧል ስራ አስፈጻሚው ያን ያለው አገሪቷ ድልድይ ላይ ነች ያለችው አለ ከስንት አመት በኋላ 2010 አገሪቷን ተረክቦ ከአምስት አመት በኋላ አገራችሁ ድልድይ ላይ ነች ተባብራችሁ ነው እንግፋ አለ ወደ ማዶ ዛሬ እንግዲህ ከድልድዩ ህዝቡ ተባብሮት ገፍቶት ወደዛ ወስዷታል ይዛው ድልድይ ላይ ነች ወድቃለች ብልጽግናው ሌላ ዓለም ውስጥ ገብቷል ሌላ ዓለም ውስጥ ገብቷል እሱ አሁን መዝናኛ ላይ ነው ያለው አገሪቷ እንግዲህ በመናብ እንግዲህ አሻግሯትም ሊሆን ይችላል አይታወቅም ሶ ያለንበት አደጋ የከፋ ነው ከእንትን አልፈናል ከመስቀለኛ መንገድ አልፈናል እንዳትወልለት ይሄ በጣም የሚያስማማ ጉዳይ ነው ብዬ አስባለሁ ያስማማል ቅድም ታጆ የሚያቀርባቸው ኢንዲኬተሮች አሉ አመላካቾች አሉ እንደ ሀገር ምንድነው የጋራ ሀዘን አለን ወይ የጋራ ሀዘን አለን አንዱ ሲጎዳ አንዱ ያዝናል
ወይስ ጮጴ ነው የሚረግጠው? እንኳን ሆነብህ ነው የሚለው ወይስ ለምን እንደሆንክ ብሎ ወገኔ ዜጋዬ ተጎዳ ብሎ ያዝናል ወይ? ከሰሜን ጫፍ እስከ ደቡብ ጫፍ ስናይ እንተዛዘናለን፣ የጋራ ሀዘን አለን። ይሄ ከየት የመጣ ነው? ወዴት ነው የምናመራው? ምን ያሳያል ይሄ? ባንዲራ ብቻ አይደለም የጋራ እንትን፣ የጋራ ሀዘን ወሳኝ ነው፣ የጋራ ደስታ ወሳኝ ነው። ሌሎች ምልክቶች ብቻ አይደለም። ስለዚህ ምን ልነው? የት ጋር ነው ያለ ነው? መተዛዘን ጠፍቷል። አገራዊ የጋራ እሴቶች ጠፍተዋል። የጋራ እሴት ማለት አንድ ላይ ያዘን እሱ እኮ ነው። ግን እሱ አሁን የት ጋር ነው ያለው? ስርዓቱ ወዴት እየወሰደው ነው እነኛን እሴቶች? ሌብነትን መከላከል፣ ወንድማማችነት። እሱ ወንድማማችነት የሚለውን ሰነድ ላይ ጽፎ እየሰበከ እየጮኸ ነው። እያየን ነው በየመድረኩ። የብልጽግና ገጽ የሚባልም አለ የፌስቡክ። እሱ ፌስቡክን ይጠላል፣ ግን በፌስቡክ በጣም የሚጽፈው እሱ ነው። ወንድማማችነት ብሎ ይጽፋል። እንደ የጋራ መተዛዘን በሌለበት፣ የጋራ ሀዘን፣ የጋራ ደስታ የሌላቸው ወንድማማቾች ምን አይነት ወንድማማች ናቸው? ምን አይነት ህብረተሰብ እየፈጠረ ነው? ወረቀት ላይ እኮ ነው ያለው። መሬት ላይ ግን ተጨባጩ ቀደም ታጁ ሲጠቅስ እንደነበረው ሰው ተዘቅዝቆ የሚሰቀልበት፣ ሰው በእንጨት ተጠብሶ በእሳት በዳቦ ወይስ በእንጀራ እንብላ፣ እንዲህ አይነት የወደቀ ሞራል፣ የወደቀ እንዲህ አይነት ሰዎች አሁን ራሱ ይታያሉ። ቆሞ ማለት ነው እየሄዱ ናቸው። እንግዲህ ሃይማኖተኛ አገር የምትባል በምትባል አገር ሃይማኖት አለው በሚባል ህብረተሰብ ማለት ነው፣ ህግና ስርዓት ይመራል የሚባል ህብረተሰብ ውስጥ ማለት ነው የት ነው ያለ ነው? እንደ ሀገር መፍረስ ማለት እኮ ህንፃዎች መፍረስ ማለት አይደለም። ፎርዛት ማለት የሀገር መፍረስ ማለት ለአንዳንዶች አሁን ህንፃዎች ተደረማምሰው ምናልባት ተራሮች ፈርሰው ሊሆን ይችላል። እንዴት እንደሚገነዘበው አይታወቅም። ይሄው እኮ ነው የእሴቶችና የህግ መፍረስ ነው። በቃ ሀገር መፍረስ ማለት የህግና ስርዓት መፍረስ ማለት ነው። ህግና ስርዓት አለመከበር ማለት ነው። መንግስት የዜጎችን ደህንነት ማክበር አለመቻል ማለት ነው። የአንዱ ዜጋ ከአንዱ ጫፍ ወደ ሌላ ጫፍ በሰላም ተንቀሳቅሶ መማር፣ መታከም፣ መነገድ አለመቻል ማለት ነው። የፍትህ መጓደል ማለት እኮ ነው የሀገር መፍረስ ማለት። የጉልበተኞች መግነን ማለት እኮ ነው። ይሄ እኮ ነው፣ ሌላ ጉዳይ አይደለም። ከዚህ አንጻር ከእነኚህ መለኪያዎች የት ነው ያለነው ነው። ይሄ ነው መጠየቅ ያለበት እንደ ሀገር። እና አቶ ልደቱ ይሄን እየተጓዝንበት ያለውን መንገድ አደገኝነት ተገንዝበው የገለጹበት አግባብ እኔ ተገቢና ተመጣጣኝ ይመስለኛል። ውስጡ ውስንነቶች ሊኖሩ ይችላሉ። ሰነዱ ላይ በደንብ ይኖራሉ፣ የሚተቹ ፓርቶች ይኖሩታል። ውስን እንደ ራሱ ሀሳብ ስለጻፈው ችግር የለውም፣ ይዳብራል። ውስንነቶች ይኖሩታል፣ ከራሱ እይታ አንጻር ስለጻፈ እና እያንዳንዳችን ሰነዱ በሚደርሰን ሰዓት በደንብ አድርገን ተወያይተን ግብአት አክለን በእውነት የዚችን አገር አደጋ ተገንዝበን የመፍትሄ እንትን እንድንሆን መፍትሄ የምናመነጭ ሰዎች መሆን አለብን። ከሬሌቫንት በጣም ሬሌቫንት ነው ብዬ ወስጃለሁ። ሰነዱን በጣም ተገቢ ችግሩን የሚመጥን ነው ብዬ ወስጃለሁ። ከስፋት አንጻር ሁሉንም ችግሮች ዳሷል። ውስንነቶች እንዳሉ እንደተጠበቁ ሆኖ አብዛኛውን በስፋት አለ ሊባል የሚችልን የማህበራዊ የፖለቲካዊ እንዴት ነው የሀገራዊ ቁመና ከፖለቲካ ኃይሎች ትንተና አንጻር ሰፊ ዳሳ አድርጓል። አቶ ልደቱ ሰፊ ዳሳ ነው ያደረገው እና እኔ በስፋት ዳሷል የሚል እምነት አለኝ። እንደ ራሴ ይህን ነው የማየው። በጥልቀት ነው የሄደበት። የተወሰኑ ውስንነቶች ብቻ ነው ያሉት። የፖለቲካ ኃይሎች አሰላለፍ ያሉ ተግዳሮቶች፣ ተጨባጭ ሁኔታዎች ምንድን ናቸው፣ ወደፊትስ ምን መሆን አለበት የሚለውን አመላክተዋል እና ሰነዱ ከዚህ አንጻር እኔ እንትን ነው የምለው። እኔ አንዳንድ ነገሮችን ላይ ነው የምነካው። ይሄ የፖለቲካ ተዋንያን ሚና የምለው አቶ ልደቱ የፖለቲካ ተዋንያን ሚና የምለውን በስፋት ነው የዳሰሳቸው። እነማን ናቸው ኢትዮጵያ ውስጥ የፖለቲካ ተዋንያን? በዚህ አገሪቷ ፖለቲካ ውስጥ የችግሩም አካል የመፍትሄውም አካል መሆን ያለባቸው እነማን ናቸው የምለውን ዳሷል። ያን ፓርት ነው በትንት በላይ ነክቼ ለወደ አድማጭ ተመልካዮች የማደርሰው። አገራችን ከዚህ አንጻር የፖለቲካ ፓርቲዎች ቁጥር ችግር የለባት። አቶ ልደቱም እንዳለ በጣም በርካታ የፖለቲካ ፓርቲዎች አለ።
ለቁጥር የምታክት ነው እንዴ? በጣም ሰፊ ከእንትም በላይ ከሚያስፈልገን በላይ ነው። የሚያስፈልገን ቁጥሩ ከሚያስፈልገን በላይ ነው እንደ ሀገር ማለት ነው ሲታይ። ግማሾቹ የዓላማ መቀራረብ አላቸው። የዓላማ ያን ያህል ልዩነት የሌላቸው ሁሉ ፓርቲ ሆነው ተመዝግበዋል። አንድ ላይ እንትም ብሎ መሳተፍ መታገል የሚችሉ ማለት ነው። ይሄንን ነው እንትን ያለው። ስለዚህ ችግራቸው ምንድነው? የአጀንዳ ጥራት አለባቸው። አንዳንዶቹ ከአጀንዳ ጥራት በአመራር እና በመዋቅር ጥንካሬ ረገድ ደካማ ሁኔታ ላይ ናቸው ያሉት አብዛኞቹ ማለት ነው። ብዛታቸው እንደተጠበቀ ሆኖ ይሄ ክፍተት አለባቸው። ያም ሆኖ ግን መናቅ የለባቸው። ይሄን አገር የኢትዮጵያን የወደፊት ኢጣፈንታ ከመወሰን አኳያ ምኖራቸው ሚና ምትክ የለሽ ነው፣ ትክክል ነው። መሳተፍ አለባቸው። ተንቆ የምተው አንድም የለም ማለት ነው። የሁሉም ድምጽ መወከል አለበት፣ መሰማት አለበት፣ መደመጥ አለበት የሚለው የአቶ ልደቱ አቋም ነው። ይሄ ትክክል ነው የሚል እንትን አለ። ስለዚህ ፖለቲከኞችን አንዱ ችግር ምንድን ነው? ፖለቲከኞችን መጠየፍ አንዱ ችግር ነው። ማጥላላት፣ የማጥላላት አባዜ ለዘመናት ይችን ሀገር ሀገራችንን ከተጠናወተው ፖለቲከኞችን ከመጠየፍ እና ከማጥላላት አባዜ መውጣትና ድክመታቸውን ፈተው እንዲጠናከሩ ማገዝ ያስፈልጋል ነው። መቅረብ፣ ማገዝ ያስፈልጋል ካለባቸው ችግር እንዲወጡ የምል እንትን ነው። ሀሳብ ነው ያቀረቡት። በጣም ተገቢ ሀሳብ ነው ያቀረቡት። እና ምንድነው አንደኛው ነገር የሀገራችን ፖለቲካ የሶስት ብሔሮች እስኪመስል ድረስ ሌሎች የሌሉ እስኪመስል ድረስ የአማራ፣ ትግራይና ኦሮሞ የነሱ አወንታዊና አሉታዊ ሚና ከፍተኛ ሆኖ ነው እስካሁን ድረስ የታየው። አቶ ልደቱ ይህንን ያስገነዝባሉ። እና አሁን ከፓርቲዎች አንጻር አቶ ልደቱ አንደኛ ብልጽግና ፓርቲን አይተዋል። ብልጽግና ፓርቲም የመፍትሄ አካል መሆን ይችላል ነው፣ መሆንም አለበት ነው። የመፍትሄው አካል መሆን አለበት ነው በአቶ ልደቱ አቋም መሰረት። ይሄ አይ ቲንክ በጣም ተገቢ እንትን ይመስለኛል፣ ተገቢ ነው። መናቅ የለበትም። ዋትኤቨር ኢት ኢዝ ብልጽግና ፓርቲ ውስጥ ያሉ ሰዎች ለዚች ሀገር በእርግጥ ብልጽግና አሁን 14 ሚሊዮን አባላት አሉኝ ብሎ ይናገራል። 14 ሚሊዮን ያላነሰ አባላት አሉኝ ነው የሚለው። እንግዲህ ግዙፍ ፓርቲ ነው፣ ግዙፍ ፓርቲ ነው ከቁጥር አንጻር ሲታይ ማለት ነው። ስለዚህ የብልጽግና ፓርቲን የችግራችን ብቻ ሳይሆን የወደፊቱ የመፍትሄ አንድ አካል አድርጎ ማየት ጠቃሚ ይሆናል። ግዙፍ ስለሆነ ብዙ የሰው ኃይል ስላለው ከእንትን አንጻር ከመፍትሄው አንጻር የችግሩ አካል ብቻ አድርጎ ሳይሆን የመፍትሄውም አካል አድርጎ ማየት ያስፈልጋል የሚል አቋም ነው ያለው አቶ ልደቱ ይህን ያቀረበው ሰነዱ ላይ። በአሁኑ ወቅት በአንድ ቀጥታ በህዝብ የተመረጠ የአገር ፕሬዝዳንትም በላይ የብልጽግናን እና የመንግስትን ኃላፊነትና ስልጣን ሙሉ በሙሉ ነጥቀው ሁሉንም ነገር በብቸኝነት እየወሰኑ ያሉት በአንድ ወረዳ ህዝብ ብቻ ለፓርላማ አባልነት የተመረጡት ጠቅላይ ሚኒስትር አብይ ናቸው። አንዱ የብልጽግና ፓርቲ ችግር ማለት ነው። ግዝፈት አለው፣ ብዙ አባል አለው፣ የአገሪቷን ሀብት ያስተዳድራል፣ ታንክና ባንኩን ተቆጣጥሯል። ሆኖ ግን ጉዳዮችን እየወሰኑ ያሉት አንድ ሰው ናቸው። በአንድ የምርጫ ክልል የተመረጡ በባሻሻ የተመረጡ ጠቅላይ ሚኒስትር ብቻ ናቸው። ፓርቲው እየወሰነ አይደለም። ፓርቲው እንደ ፓርቲ እሳቸውን ተቆጣጥረው በህግና በመዋቅራዊ አሰራር ገድቦ ገርቶ ሊመራቸው አልቻለም። ያን ሚናውን ሊወጣ አልቻለም። ያለውን በፓርቲው መተዳደሪያ ደንብ መሰረት ጠቅላይ ሚኒስትሩን ገድቦ ህገ መንግስታዊ ስልጣናቸውን ብቻ እንዲጠቀሙ ከዛ ህገ መንግስቱ ከሚሰጣቸው ገደብ እንዳይወጡ ማድረግ አልቻለም። ይህን ስልጣን ኤክሰርሳይዝ ማድረግ አልቻለም። ፓርቲው ቁጥሩ ይኑር እንጂ ማለት ስለዚህ ያ አንዱ የብልጽግና ፓርቲ ደካማ ጎን ሆኖ መወሰድ ያለበት ነው። በብልጽግና ፓርቲ ህልውና እንዳለው በማይቆጠርበት መጠን ፓርቲው ህልውና አለው ወይ የሚል ጥያቄ ያስነሳል። እንደዛ ከሆነ አንድ ሰው ብቻ
ሙሉ ስልጣኑን የመወሰን ስልጣኑን ተቆጣጥሮ ይሄ 14 ሚሊዮን በሙሉ ሚሊዮን ሰው በሙሉ ምንም አንዱን ግለሰብ መግራት በማይችልበት ሁኔታ ፓርቲው አለ ወይ? ህልውና አለው የሚል ጥያቄ ያስነሳል። ስለዚህ ፓርቲው ህይወት እንዳለው በማይቆጠርበት መጠን መሪህ አልባ ርዕይ የለሽ የመወሰን ስልጣኑን የተነጠቀ የደነዘዘ የዛለ ለይስሙላ ብቻ የቆመ ድርጅት ሆኗል። አይ ቲንክ ይሄ አባላቱም ይስማማሉ የሚል እምነት አለኝ። የብልጽግና ፓርቲ አባላት ይስማሙበታል ይሄንን ያውቃሉ። እነሱም አሁን እየሆነ ያለው ፓርቲው እነሱን እየሰማ አይደለም፣ በየደረጃ ያለው እየሰማ አይደለም፣ እያዳመጣቸው አይደለም። ዴሞክራሲያዊነት የለበትም። አንድ ሰው ያለው ነው። አንድ ሰው ዛሬ ጧት ስነሳ በማታ ህልሙ ያየውን ዛሬ ይሄ ነው ይላቸዋል። በዘመቻ ይሄ ነገር ይደረጋል። እሳቸው ያወጡት ሐሳብ ለዚህ በተቋማዊነት እየተመረ ያይደለ ፓርቲና ህልውናው አጠያያቂ የሆነ መኖሩን እንኳን እንድንጠራጠር የሚያደርግ ነው የሚለው የሌለተው ድምዳሜ ነው። ይሄ በጣም የሚያስማማ ሆኖ ነው ያገኘሁት። ጠቅላይ ሚኒስትር አብይን ከመሰለ ፓርቲው ማለት ነው። ጠቅላይ ሚኒስትር አብይን ከመሰለ ደካማና የሥራ ድርሻውን እንኳን በአግባቡ የማያውቅ መሪ ከአንድ ገዢ ፓርቲ እና መንግስት አቅም በላይ የአገሪቷ ችግር ከዛ በላይ መሆኑን ፓርቲው መገንዘብ ያልቻለበት አግባብ ነው ያለው። አሁን ያለው የሀገሪቷ ችግር የሀገሪቷ የፖለቲካ ቀውስ በአብይ አይደለም የሚፈታው፣ በሱ አቅም ከሱም በአንድ ፓርቲ ብቻም አይደለም፣ በአብይ አቅምም አይደለም። ከሱ በላይ ካለፈ ቆይቷል። ከሱ እጅ ከወጣ ቆይቷል። ስለዚህ ይሄንን ነው የሚያስገነዝበውና ስለዚህ ተስፋ አስቆራጭ በሆነ መልኩ መፍትሄ ለማምጣት የሚያስችል ዕውቀትና ልምድ ብቻ ሳይሆን ፍላጎትና ቅንነትም የላቸውም። ቀደም ታጁ በደንብ ተጽፏል። አቶ ልደቱ አብይ ነገለጹበት በጣም የሚያስማማ ጉዳይ ነው። ኃላፊነታቸውንም አያውቁ፣ ቅንነት የጎደላቸው፣ ምን እንደሚሰሩ በቅዠት አገሪቷን በቅዠት ብቻ በጥቅሉ ነው እንደዛ ማለት ይችላል። የልደቱን ስደመድምና ከብልጽግና ፓርቲ አንጻር ህገ ደንቡን ተጠቅሞ ጠቅላይ ሚኒስትሩን መግራት ለህገ መንግስትና ለፓርቲው ህገ ደንብ እንዲገዙ በማድረግ የአገሪቷን የፖለቲካ ቀውስ መቀልበስ የሚችልበት አግባብ አለ። ነገር ግን ይሄን እየተወጣ አይደለም። ከዚህ አንጻር አሁን የቅርብ ምሳሌ መውሰድ ይቻላል። የቅርብ ምሳሌ አቶ ታዬ በላይ እንትን አለ፣ የብልጽግና ደጋፊ አቶ ታዬ ደንዳ የቀድሞው የሰላም ሚኒስተር ማለት ነው። ከሳቸው በላይ እንትን የለም፣ የብልጽግና ደጋፊ አልነበረም። አብይን ያመነ ከሳቸው በላይ የለም። ታዬ ደም ነው የከፈለው ማለት ይቻላል። ለብልጽግና መሬት መንካት ደም ነው የከፈለው ማለት ይቻላል። ግን እንደታየ ደግሞ ቆራጥ የለም። ችግሮችን ባየ ሰዓት ታየ ፍለፊት ነው ወጣው። ፍለፊት ወጥቶ ነው ተቃወመው። በይፋ ተቃውሟል። አሁን ብልጽግና ውስጥ ያሉ ሰዎች ብልጽግና ፓርቲ ውስጥ ከከፍተኛ እስከ ዝቅተኛ ከዝቅተኛ አባል እስከ ሚኒስተር ድረስ ችግሮች እንዳሉ በደንብ ይገነዘባሉ፣ ያውቃሉ። ታዩ በደንብ ይገነዘባሉ። አገሪቷ ትክክለኛ መስመር ላይ አለመሆኗን፣ ወደ ቁልቁለት ሄዳ ጫፍ ላይ እየዘለለች እየወደቀች መሆኗን በደንብ ይገነዘባሉ። ሚኒስትሮቹ ይገነዘባሉ። ነገር ግን እንደታየ ደፍሮ ጠቅላይ ሚኒስትሩን የመናገር ወኔ ብቻ ነው። ማን ይቅደም ነው? አቶ ልደቱ እንደዚህ ብለዋል። ማን ይቅደም? ማን ቀድሞ ያጋልጥ ነው የያዛቸው እንጂ ሁሉም ያውቃል። አብይም እንደዛ ይገነዘባል የሚል ግምት አለ። ግራ ገብቶት ነው እጁ ላይ ስላለ እንጂ እኔ እንደዛ ነው የምገነዘበው። አቶ ልደቱ ካለው ትንሽ አለፍ ብዬ ማለት ነው። ሚኒስትሮች ብቻ አይደሉም፣ አቶ አብይ ራሱ ዶክተር ነው ቅርታ
አድማጭ ተመልካች ይሄን ቅርታ ይሄ ሊሆንም ስለሚችል ማለት ነው ዶክተሩን እርግጠኛ ስለአይደለው ነው እና እሳቸውም ያቃሉ አገሪቷ ወደ ቁልቁል እጃቸው ላይ እየተበተነች መሆኑን ለዛ ነው ጧትና ማታ መተው እኮ አትፈርስም አትፍሩ አትፈርስም አትፈርስም የምሉት እኮ ለዛ እኮ ነው ህሊናቸው ውስጥ እኮ አገሪቷ እሳቸው በሳቸው እጅ እየፈረሰች መሆኑን ስለሚያውቁ ነው ለዛ ነው አትፈርስም አትፍሩ እንትን ምንድነው መተማመኛ የሚሰጡን ጧት ማታ ለኛ ስለዚህ እንደዚህ አይነት ብልጽግና ፓርቲ ነገር ግን አቶ ልደቱ የሚሉት ምንድነው እንደንት ማየት ያስፈልጋል ነው ብልጽግና ፓርቲ ሚና አለው መጫወት የሚችለው ሚና አለ መጫወት የሚችለው ሚና አለ ስል አንደኛ ብልጽግና ፓርቲ ስራ ቀጣሪ ኃይል በመሆኑ ምክንያት ትምርት ቀመስ የሆነውን አብዛኛውን የሀገራችንን ዜጋ አባል ያደረገ ግዙፍ ፓርቲ በመሆኑ ትልቅ ፓርቲ በመሆኑ ወሳኝ ኃይል ነው። ሁለተኛ ከሱ በተጻራሪ ያሉት ተቃዋሚ ፓርቲዎችም በአንጻራዊነት ከሱ እንብዛም ያልተሻለ ድክመት ላይ የሚገኙና ድክመት አለባቸው ቀደም ተጠቅሰናል። እና ድክመት ስላለባቸው አገራችንን በብቃት ለመምራት የሚያስችል ዝግጁነት ገና ያልፈጠሩ በመሆናቸው ተቃዋሚዎችም ማለት ነው። ሶስተኛ አገራችን አሁን ከመትገኝበት አሳሳቢ ሁኔታ አኳያ የህግ ተጠያቂነትን ከማስቀደም ይልቅ አሁን እንደ ህዝብ ነው ያላፍነት ወደ ህዝብ ያላፍነት እየሰጠነው አቶ ልደቱ የህግ ተጠያቂነትን ከማስቀደም ይልቅ ችግሮችን በእርቀ ሰላም መንገድ ለመፍታት መሞከር ተመራጭ ስለሚሆን ነው ብልጽግና ለዛው ስማያዝ የሚያስፈልገው እንደ መፍትሄ አካል ማለት የሚያስፈልገው አራተኛው አገራችን ህልውና ለማዳን ተበታትነው ያሉ አቅሞችን ሁሉ አስተባብሮ መጠቀም ስለሚያስፈልግ ብልጽግናም እንደ አንድ ኃይል መታየት አለበት ነው። እንደ አንድ ኃይል ታይቶ እንደ መፍትሄ አካል መጠቀም ያስፈልጋል የሚል ሪኮመንዴሽን ሐሳብ አቀርባለሁ አቶ ልደቱ። የመፍትሄ አካል አይደለም ብሎ መተው አያስፈልግም ነው። መፍትሄ አካል የሚሆንበት ግን የራሱ አግባብ አለው። ያም አቶ ልደቱ የሚሉት ምንድነው? ጠቅላይ ሚኒስትሩን አንደኛ ህገ ደንቡን በመጠቀም ፓርቲው የፓርቲውን ህገ ደንቡ በመጠቀም ጠቅላይ ሚኒስትሩ የመፍትሄ አካል እንደሆኑ የራሱን አሰራር ተጠቅሞ ውሳኔ ማሳለፍ ነው። ውሳኔ ማሳለፍ ጠቅላይ ሚኒስትሩ የመፍትሄ አካል እንደሆኑ እንደታየ ደንዳ አይነት ሰዎች ወደፊት ወጥተው ሀገር ለማዳን ኃላፊነት ወስደው የውሳኔ የመፍትሄ አካል እንደሆኑ ጠቅላይ ሚኒስትሩ ላይ ጫና ማድረግ ነው መወሰን ነው። ይሄ ነው የሚጠበቀው ነው አንደኛ። ምናልባት ጠቅላይ ሚኒስትሩም እንግዲህ ድንገት የሆነ ህልም ተገልጦላቸው አይታወቅም በህልማቸው የሆነ ነገር መጥቶ አሁን በየጧት አዳዲስ መናፈሻ ከመያቃጅ ማለት ነው አዳዲስ መናፈሻን ህልናቸው ውስጥ ያመጣ ከመያቃጅና ከመያሯሩጥ መንፈስ ወጥተው እቺ ሀገር ወዴት ነው እየሄደች ያለችው የሚል ስለዚህ እኔ መፍትሄ አካል ልሁን ብሎ ምናልባት ግንባር ቀደም ሊሆኑ ይችላሉ አይታወቅም። የመገለጥ ቀን ሊመጣላቸው ይችላል ማለት ነው አይታወቅም። ስለዚህ በዚህ መንገድ ፓርቲው እንትል ሊሆን ይችላል የመፍቴ አካል ሊሆን ይችላል። አሁን አገር ሰላም ነች አልጋባ አልጋ ነው ሁሉ ግዜ ከአንድ ክልል ወደ ሌላው ባለ ስልጣን ሲሄድ በሄሊኮፕተር ሲሄድ አቀባበል ያደረጉ ፎቶ ያነሱ እዛጋ ሰላም ነው እዛጋ እንዴ ነው የሚለው ነገር ሪያሊቲውን ድናያል ውስጥ ከመግባት ያገሪቷን ትክክለኛ ተጨባጭ ሁኔታ በመካድ ህዝብን ማታለልና ራስንም ማታለል ከዛ ወጥተው ተጨባጭ ሁኔታው ይሄ ነው አገሪቷ ያለችበት ተጨባጭ ሁኔታ ይሄ ስለሆነ ጠቅላይ ሚኒስትሩም የመፍቴ አካል መሆን አለባቸው ፓርቲውም የመፍቴ አካል መሆን አለበት ወድምል ተጨባጭ ደረጃ ማለት ተጨባጭ ሁኔታ መምጣት ይችላል የሚል እሳቤ ያዘ እንትን ነው። ከብልጽግና ፓርቲ እንደ አንድ ኃይል መታየት አለበት ከመለው አቶ ልደቱ ይሄንን ነው ያስቀመጠው ከመላ ወደል ማለት ነው። ሁለተኛው ኦሮሞ የኦሮሞ ፖለቲካ ኃይሎችን ነው። የኦሮሞ ፖለቲካ ኃይሎች ልደቱ ምንድነው የሚላቸው ብሔርተኛ አጀንዳ ነው ያላቸው ነው የሚላቸው። እስከዛሬም እንግዲህ ጉለታቸውን ይጠቅሳልና አቶ ልደቱ የሚጠቅሳቸው ባልበላውም ጭሬ ሊበት ነው የሚል አቋም ለረጅም አመታት ሲያራምዱ
የቆዩ ኃይሎች ናቸውና ከዚህ አንፃር ምንድነው ለህዝባችን ያስገኘነው? እስካሁን የታገልን ብሔርተኝነትን ያራመድን ህዝባችንን ከችግር መፍታት ይችላል ወይ? የህዝባችንን ችግር መፍታት ይችላል ወይ? ለነኛ አመታት ሁሉ ባደረግነው ትግል ከምል ባሻገር ማየት አለባቸው። ከብሔርተኝነት አላማ ባሻገር መመልከት መጀመር አለባቸው የምር ሪኮመንዴሽን ያቀርበው በጥቅሉ። እና እንግዲህ ይሄ እዚ ላይ አቶ ልደቱ ምንድነው ምለው ስለሆነም የኦሮሞ ፖለቲካ ኃይሎች የሚያራምዷቸው አቋሞች የህዝቡን ተጨባጭ ችግሮች በአግባቡ የተገነዘቡ ውጤታማ እንደሚሆኑ ተገቢ ጥናት የተደረገባቸው ከሌላው ህዝብ ጋር በእኩልነትና በአንድነት አብረው ለመኖር የሚያስችሉ የኦሮሞ ህዝብ ህልውናም ከሌላው የኢትዮጵያ ህዝብ ህልውና ጋር እንዳይለያይ ሆኖ የተሳሰረ መሆኑን ያገነዘቡና ዘላቂ ሰላምና ብልጽግና ማምጣት በሚያስችል አግባብ የተቃኙ መሆን ይገባቸዋል የትግል አጀንዳቸው ነው አቶ ልደቱ የሚሉት። ከዚህ ውጭ እስካሁን የነበረውን የባልበላውም ጭሬ ልበትነው አይነት አቋም ይዞ መቀጠል የሀገራችንን ችግሮች እንጂ የመፍትሄ አካል መሆን አያስችልም የሚል እንትን አላቸው። ይሄ እንግዲህ በጣም አከራካሪ ነው የሚሆነው የኦሮሞ የፖለቲካ ኃይሎች ያላቸው አጀንዳ በርግጥ ብሔርተኝነት ብቻ ነው ወይ? ስለዚህ አልተጠናም ወይ? ያልተጠና አቋም ነው ወይ? በተገቢው መንገድ ተተንትኖ ያልቀረበ አጀንዳ ነው ወይ የሚለውን አቶ ልደቱ እንግዲህ በስፋት ማስረዳት የሚጠበቅባቸው ሊሆን ይችላል። ከዚህ በላይ ማለት ነው አሁን እዚህ ላይ ካስረዱት በላይ ማስረዳት የሚጠበቅባቸው ነገሮች እዚህ ውስጥ ይኖራሉ የሚል እምነት አለኝ ነው በበኩሌ። ምክንያቱም የኦሮሞ ህዝብ የፖለቲካ ጥያቄ ለዘመናት የቆየው የብሔርተኝነት መነሻ የመጣበት ሂደትና አሁን የደረሰበት እድገት ደረጃም አለ። አይለወጥም ማለት አይደለም፣ ነገሮች ያድጋሉ ይለወጣሉ። ነገር ግን ይሄ በጥልቀት ማየት የሚያስፈልገው ጉዳይ ይሆናል የሚያሳበን ያለኝ ነው። ምክንያቱም መፍትሄ ካል ነገሮችን ኢንዴፕስ እንደገና ወደ ውስጥ ጠለቅ ብለን ገብተን አይተን የመፍትሄ አቅጣጫውንም በዛው ልክ ነው መጠቆም የሚገባን የሚል እምነት ስላለኝ ነው። ያትሉደቱ እንትን ባዶ ነው ለማለት ፈልጌ አይደለም። ያቀረቡት ክርክር በተወሰነ ደረጃ ሊያስቀድ ይችላል። ከትግራይ ፖለቲካ ኃይሎችንም ገምተን ብለዋል ገምግመዋል አቶ ልደቱ። የትግራይ ፖለቲካ ኃይሎች በስፋት እንግዲህ ተቃዋሚዎችም አሉ፣ የትግራይ ውስጥ የተቃዋሚ ፓርቲዎችም አሉ። አቶ ልደቱ ግን ትኩረት ያደረጉት ህወሓት ነው። ምክንያቱም ህወሓት በጣም ጠንካራና በጣም ሰፊ ህዝባዊ መሰረት ያለው ፓርቲ ነው። ኢትዮጵያን ያስተዳደረ ነው ለ27 አመታት በበላይነት የኢህአዴግም ይባለውን ስብስብ እየመራ ኢትዮጵያን ያስተዳደረ ፓርቲ ሆኖ ያው ዞሮ ምንድነው እንዳለ መታደል ሆኖ የ27ቱን አመት የኢህአዴግ ጥፋቶች እና ልማቱን እና አብይ አህመድ ወስደው ጥፋቱን ግን ለህወሓት ብቻ ነው የሰጡት። ያ በጣም የሀገራችን ትልቅ የችግር መሰረት ነው የሆነው። እና አብይ እነሱ በግንባር ቀደምነት ባሻሻ ላይ ሄዶ እየመራ እየተመረጠ ኮሮጆ ተሰርቆ የሚሰረቅ ከሆነና ይዞ መሮጥ ካስፈለገ አብይ ነበር ይዞ ሲሮጥ ነበረው ከነ ኮሮጆ ባሻሻ ላይ። ትግሬ አይደለም ሄዶ እዛ ባሻ ኮሮጆ የሰረቀውና የሮጠው አብይ አህመድ ነው በምርጫውት ማለት ነው። በምርጫው ሰው ታስሮ ከነበረ በሻሻ ላይ አብይ አህመድ ነው ያሰረው፣ ህወሓት አይደለችም። ምናልባት እና አብይ አህመድ ቅሬታ ህወሓት ላይ ያላቸው ቅሬታ በበቂ መጠን እንድንገርፍ በፈለግነው መጠን እንድንገል በምንፈልገው ያክል እንድንሰርቅ አልተፈቀደልንም የሚል ሊሆን ይችላል። ህወሓት አላፍናፍን ብላ ከለከለችን፣ ገደብ ጣለችብን። የግድያ፣ የዝርፊያ፣ የስርቆት የነኝን ገደብ አርጋብን እየገመገመችን አስቸገረችን። ያን ሊሆን የሚችለው እናቢ ቅሬታ ጉዳታቸው ማለት ነው። የ27 አመቱ የቅራነ ምንጫቸው ይሄ ነው። እንደ ህዝብ መገረፍ፣ መሰደድ፣ መሞት አልነበረ ይሄ ነው። ግን እንዳለ መታደል ሆኖ
2010 ላይ በመጣው ለውጥ አካባቢ ምንድነው የተደረገው? የ27ቱን አመት ጥፋት ለህዋት በመስጠት እዛ መንጻር የትግራይ ህዝብ ጥፋተኛ አድርጎ በመቁጠር አንዱን የሀደግ ሌሎችን የሀደግ አባላት እነጻ አድርጎ የማቅረብ ስህተት ነው የነበረው። ስለዚህ ይሄ ከፍተኛ ጉዳት አስከትሏልና ህወሓትም አሁን ወደ ዳር እንድትገፋ አድርጓል። ስለዚህ አቶ ልደቱ የሚለው ምንድነው? ህወሓት የተከተለውን ፖሊሲ ስህተት እንደነበረበት አምኖ ልባዊ ጸጸቱን በማሳየት ሲቻለም ስለ ጥፋቶቹ ይቅርታ ቢጠይቅ ተገቢ ይሆናል። የዘረዘራቸው ጥፋቶች አሉ ባይ ዘ ወይ አቶ ልደቱ ህወሓት አሁን የራሱን ህልውና ለመታደግ በጣም ትግል ላይ ነው ያለው። ህልውናውን ለመመለስ በዛ ደረጃ ነው ያለው። ሀገራዊ የፖለቲካ እንትን ተከፍቶ የራሱን ህልውና ገና ለመመለስ ትግል ላይ ያለ ፓርቲ ነው። ሶ ይቅርታ ጠይቆ ወደ መፍትሄው ቢመጣ ነው የሚሻለው ነው። አንደኛ ነገር ልደቱ በደንብ አርጎ ልደቱ እንትን ላይ ህወሓት ላይ በደንብ አስምሮ ያቀረበው በተለመደውና መጨረሻው ውድቀት መሆኑ በተደጋጋሚ በተግባር በተረጋገጠው መስመሪው ኃይልና መዝሙሩን እናቃለን። መስመሪው ኃይልና በሚል ግትር ኮሚኒስታዊ አመለካከቱ ከቀጠለ ግን ራሱንም ሆነ እወክለዋለሁ የሚለውን የትግራይ ህዝብ ወደፊትም ከባሰ የህልውና ጥፋት መታደግ አይችልም የሚል ድምዳሜ አለው አቶ ልደቱ። ስለዚህ እነ ከህወሓትም አንጻር ያቀረበው ከዚህ ወጥቶ ነፍስን በመመርመር ራሱን ነፍሱን መርምሮ እንደገና የመወለድ ያህል ራሱን መገምገምና አሉታዊ አመለካከቶችን ማረም ወይም መቀየር ይጠበቅበታል ነው የሚለው። ቲንክ ህወሓትም የሚቀበለው እንትን ይመስለኛል። ወቅቱ ከደረሰበት የፖለቲካ የዓለም ፖለቲካ የሀገር ፖለቲካ የእድገት ደረጃ ድሮ የተያዙ አቋሞች የግድ የአሁኑን ይመጥናሉ ማለት ላይሆን ስለሚችል መፈተሽና አፕዴት ማድረግ የሚያስፈልጋቸው ነገሮች ይኖራሉ የሚል እምነት አለኝ። ፓርቲውም ያደርጋል የሚል እኔ ልደቱን እንድንጋራለሁ እዚህ ጋር አቋም ማለት ነው። የአማራ ኃይሎች ጋር ስንመጣ በእርግጥ አንድ ነገር አለ። ታጁ የአማራ ኃይሎች ጋር ከመሄደ በፊት አቶ ልደቱ ሰፊውን የደቡብ ህዝብ ደቡብ ኢትዮጵያ የምንለው እንግዲህ አሁን ባለፈው በአራት የተከፈለው እንደገና አብዛኛው ደቡብ አቅጣጫ የሚገኘው የራሱ ስነ ልቦና ያለው ነው። የፖለቲካ እንትን ኃይልም ነው። ፎር ዛት ማተር የፖለቲካ ኃይል ነው። ወሳኝ የፖለቲካ ኃይል ነው በኢትዮጵያ። ስለዚህ የጋምቤላ የሶማሌ እዚህ ውስጥ እንትን አላቀረበም። ከሰነዱ አኳያ ስናይ አላየሁም። ምናልባት ታጅ አይተ ከሆነ ታርመኛለህ፣ እኔ ግን አላየሁም። ስለዚህ እነኚህም ወሳኝ ናቸው እና የት ጋ ነው የነሱ አቋማቸው ያለበት ወቅታዊ ቁመና ወደፊት ራዕያቸው ምን ይመስላል፣ ከሀገራዊ ሁኔታ ጋር እንዴት ነው አላይን የሚያደርገው የሚመሳሰለው የሚለው ነገር በደንብ መፈተሽ ነበረበት ብዬ አስባለሁ። ነገር ግን ይሄን አላየሁም እንደ ሰነዱ ማለት ነው። ይሄን እንደ ክፍተት አያለሁ። ከዛ በኋላ የአማራ ፖለቲካ ኃይሎች አቶ ልደቱ የአማራ ፖለቲካ ኃይሎችን የአማራ ብሔርተኞች ሌሎች ሲሰሩት ስህተት አንድ ትልቅ መሰረታዊ ነገር ማለት ነው። የአማራ ብሔርተኞች ሌሎች ሲሰሩት ስህተት እኛ ስናደርገው ትክክል ነው ከመል መሪ አልባ አካሄድ ለነሱ ትክክል ሲሆን ትክክል ይሆናል፣ ሌሎች ሲሰሩት ግን ኃጢያት የሚሆን ነገር መሪ አልባ አካሄድ መውጣትና ትግላቸውን በጠንካራ ድርጅትና በጠራ አሳሰብ ሊመሩት ይገባል ነው። አሁን ምንድነው አቶ ልደቱ በስፋት ስለ አማራ ፓርቲዎች ያቀረበው? ወጥ የሆነ አደረጃጀትም፣ ወጥ የሆነ ትርክት፣ ወጥ የሆነ ስትራቴጂ የላቸውም ነው። እንደዚህ አይነት አስተላለፍ ጉድለት እንደምታይባቸው ነው። በአሁኑ ወቅት አብዛኛው የአማራ ህዝብ የሚደግፍ ለአማራ ህዝብ ጥቅም እና ፍላጎት የሚሰራ የተደራጀ ፖለቲካ ፓርቲ የለም። በአሁኑ ሰዓት አንድ ወጥ ፓርቲ የለም። እኛም እንደምናየው ይሄ ትክክለኛ ግምገማ ይመስላል።
ከዚህ በፊት በአማራ ክልል እና ይሄደን በአደን ደፓ አማራ ብልጽግና ያያሉ ስማቸውን እየተቀያየሩ የመጡ ፓርቲዎች አሉ። አብን የሚባልም ፓርቲ ተፈጥሮ ነበር። ነገር ግን በአማራው ዘንድ ህዝብ ዘንድ ቀላል የማይባል ማህበራዊ መሰረት ሊኖራቸው ይችል የነበረው አንድነት ተኮር የሆኑ ፓርቲዎች እንዳሉ መቁጠር አዳጋጅ በሆነ ሁኔታ በመዳከማቸው በአማራው ህዝብ የወቅቱ የትግል ውስጥ እዚህ ጋር የሚባል ተጽዕኖ የላቸው። የአንድነት ፓርቲዎች እነ ኢዜማ ሌሎችም ማለት ነው ኢሃፓ እነ አዴፓ ሶሪ አዴፓ ልኩኝ ሌሎችም ፓርቲዎች አሉ የአንድነት ኃይሎች የሚባሉት ከዚህ ቀደም አሁንም አሉ። እናት ፓርቲ ይመስለኛል ሌሎችም አሉ። ስለዚህ እነዚህ አሁን ቅቡልነታቸው ከእንትን በታች ወርዷል ነው በአማራው ህዝብ ዘንድም አሁን እየተፈጠረ ካለው ሁኔታ አንጻር። ስለዚህ በዚህ ሰነድ አቶ ልደቱ ያቀረበው ስለ አማራው ህዝብ ትግል የሚሰጡት አስተያየቶች አቶ ልደቱ ያተኮሩት ማላየው እነዚህ ኃይሎች ላይ ሳይሆን በዋናነት የሚያተኩሩ በፋኖ ታጣቂዎች ላይ ነው ትኩረት ያደረጉት። አቶ ልደቱ እንደ አማራ ኃይል አድርገው ያቀረቡት የአማራ ፋኖ ታጣቂዎችና ባልተቀናጀ ሁኔታ የተለያዩ የትግል እንቅስቃሴ ያደረጉ ባሉ የአማራ ልሂቃን ዙሪያ ነው ሰነዱ የሚያጠነጥነው ማለት ነው። እነኛም ፓርቲዎች ያን ያህል እንትን አላለም። ለዚህ ክፍተት አለባቸው የመቀናጀት ከሌላው ጋር የመናበብ ችግር እንዳለባቸው ነው አቶ ልደቱ የገለጸው። ሰነዱ ላይ በስፋት ነው ባይዘው ችግራቸውን የሚተነትነውና እኔ ወደ እንትን ቢሄድ ይሻላል ወደ መፍትሄው አቅጣጫ ቢሄድ ለነሱ ወደ አስቀምጠው ማለት ነው። ችግሮቻቸው አቶ ልደቱ የገለጹት አንድ የፕሮፓጋንዳ ስልታቸው ቀደም እንዳልነው ስትራቴጂያቸው ፕሮፓጋንዳቸው ጣላት የሚያበዛ ነው። ጣላት የሚያበዛ አይነት የፕሮፓጋንዳ ስልት ነው። ወጥ የሆነ የትግል እንትን የላቸውም። ይሄም የሚመነጨው ህብረተሰቡ ለሶስት ይከፍላል አቶ ልደቱ ያማራ። አንደኛ ኢትዮጵያዊ ብሔርተኝነት የገነነበትና አሁንም ያ ጎን ለጎን እየሄዱ ነው በአማራ ክልል ኢትዮጵያዊ ብሔርተኝነት ያማራ ብሔርተኝነት እንደሁም ከሁለቱም መሃል እንደዛ ያለ ህብረተሰብ ስለሆነ ነው። ለዛ ነው የስትራቴጂው አንድ ሊሆን ያልቻለው ትርክቱም አንድ ሊሆን ያልቻለው ፕሮፓጋንዳውም አንድ ወጥ ሊሆን ያልቻለው ለዛ ነው ይላል አቶ ልደቱ። አይ ቲንክ ይሄ በጣም እንትን ይመስለኛል ተጨባጭ ግራውንድ ላይ ያለ እና እነሱም ሊፈትሹ የሚገባው ጉዳይ ይመስላል አቶ ልደቱ ያስቀመጡት። እና ይሄም የአብይን አገዛዝ እድሜ እያራዘመ ነው ጣላትን እያበዛ የነሱ የፕሮፓጋንዳ ስልት በቃ እንትናቸው ወጣ መሆን አለመቻሉ አደረጃጀታቸው የአብይን ስልጣን እድሜ ለማራዘም ከፍተኛ ሚና እየተጫወተ እንደሆነ አቶ ልደቱ የሚገልጹትና እኔም የሚስማማ መሰለኝ ታጁ የሚያስማማ ነው የሰነድ እኔ ሳየው ማለት ነው። ቢኮዝ እንደምናየው አንዱ ይወጣና አጀንዳዬ ሪስት ነው ይላል። ለምሳሌ አንዳንዱ ጉዳያቸው ወልቃይት ብቻ ነው ከዚህ ያለፈ እንትን የላቸውም ሀገራዊ ራዕይ የላቸውም። አንዳንዶቹ ህገ መንግስት ይላሉ። አንዳንዶቹ ደግሞ ሌላ አጀንዳ አላቸው። ስለዚህ ወጥ እንትን ሊፈጥሩ አልቻሉም ግራውንድ ላይ ማለት ነው። ያም እርስ በርሳቸው እዛ አለመተማመን የውስጥ ግጭትና ትግሉ ወደፊት እንዳይራመድ ተግዳሮት ፈጥሮባቸዋል። ያ ነው አቶ ልደቱ የጠቀሱት። አይ ቲንክ በጣም ተገቢ ግምገማ ነው የሚመስለኝ በእኔ በኩል። አገራዊ ፖለቲካ ኃይሎች ብሎ ያቀረባቸው አሉ። እነኛ ኃይሎች የኢትዮጵያዊነት ብሔርተኞች ሰንደቅ ዓላማ አፍቃሪና የኢትዮጵያ አትፈርስም ስሜታዊ መፈክር አቀንቃኝ ከመሆን ባለፈ አገርን በተጨባጭ ከጥፋት የሚታደግ የጠንካራ የተደራጀ ትግል ሊያካሂዱ ይገባል ይላል። የነሱ ዋና ምንድነው ኢትዮጵያዊነት ብሔርተኝነት ነው የሚያቀነቅኑት ሰንደቅ ዓላማ ነው የሚሉት ኢትዮጵያ አትፈርስም የምትለውን ስሜታዊ መፈክር ከዛ ባሻገር ወጥተው ወደ ተደራጀ ትግል ገብተው መታገል ይገባቸዋል የሚል ሪኮመንዴሽን ነው አቶ ልደቱ እየሰጡ ያሉት። ሌላው አካል አቶ ልደቱ ዳስሰው ዳያስፖራው ነው። ዳያስፖራው አቶ ልደቱ የሚሉት
ከሀገር ወጥቶ ስለ ሀገሩ በጣም የሚቆረቆር እጅግ በጣም ስለ ሀገሩ ስሜታዊ ሆኖ የምናገር ነገር ግን እየሄደበት ያለው አግባብ ትግሉን ወደ መጉዳት የዳያስፖራው የወቅቱ ፖለቲካ የትግል ተሳትፎ ከጥቅሙ ይልቅ ጉዳቱ እያመዘነ ነው። የታያል ነገር ይመስለኛል። ዳያስፖራው አንድ አይደለም። ትግሉ ላይ ጫና መፍጠር ይፈልጋል ባለው የገንዘብ ጉልበት በውጭ በምዕራባን በሚያገኘው ዶላር መሬት ላይ ትግሉን በራሱ አግባብ መምራት ይፈልጋል። ሚዲያው ራሱ ወጥ የሆነ ትርክት የለውም። ያ ነው አቶ ልደቱ የገመገሙት አንደኛ ማለት ነው። ስለዚህ ዲያስፖራው ማስተካከል ያለባቸው በርካታ ነገሮች አሉ። እነኚህ ችግሮቹን ክፍተቶቹን ለመቅረፍ አቶ ልደቱ በርካታ መፍትሄ አቅጣጫዎችን በሰነዳቸው ላይ ጠቁመዋል። እኔ ሌላው ማተኮር የፈለኩት ምን ላይ መሰላት አታጁ ልዩ ልዩ ጉዳዮች የሚል ሴክሽን አለ ሰነዱ ላይ። ልዩ ልዩ ጉዳዮች የሚል የተዛቡ ትርክቶች ይላል አቶ ልደቱ። በኢትዮጵያ ታሪክ አንድን ብሔር ወክሎ ለስልጣን የበቃና ለአንድ ብሔር ጥቅም የሰራ ስርዓት ኖሮ አያውቅም። ትክክል ነው ይሄ። አንድን ብሔር ወክሎ ለስልጣን የበቃና ለአንድ ብሔር ጥቅም የሰራ ስርዓት ኖሮ አያውቅም ይላል። እኔ በእንትን እስማማለሁ በዚህ ጉዳይ። ነገር ግን ምን ይላል ልደቱ? ብሔርተኞች እንወክለዋለን የሚሉትን ህዝብ ለማነሳሳትና በዙሪያቸው ለማሰባሰብ ከመጠቀሙባቸው ስልቶች ውስጥ አንዱ ያለፈ ታሪክም በተመለከተ የተዛባ ትርክት ማቅረብ ነው ይላል። አሁን እቺ የተዛባ ትርክት የምትለው አቃል የተዛባ ትርክት ብልጽግናዎችም ሲመጣ አብይ አህመድም ሲመጣ እንደነ ነው ታጁ እኔ እዚህ ጋር እንትን ስላለኝ ማለት ነው እዚህ ጋር ታች ማረክ ስለፈለኩ ነው። ብልጽግናም ወደ ስልጣን ሲመጣ የተዛባ ትርክት የተሳሳተ ትርክት የተዛባ ትርክት በጣም በስፋት ሲነገር የነበረው ይሄ ነበር። የዛባው ትርክት ምንድን ነው? ብልጽግናም ዲፋይን አላደረገም እስከዛሬ አልገለጸም የዛባው ትርክት ምንድን ነው የሚለውን። ስለዚህ የዛባ ትርክት ማቅረብ ነው የሚለው ነገር ማፍታታት አለበት የሚል ሐሳብ አለኝ። ቢያንስ በ1960ዎቹ የተማሪዎች እንቅስቃሴ ጀምሮ እስካሁን ድረስ በፖለቲካ መድረኩ እየተንጸባረቁ ያለው የዛባ ትርክቶች የመሰረታዊ ችግሮቻችን ቁልፍ ምክንያቶች ሆነው ቀጥለዋል ይላል። ትርክቶቹ በትውልዱ አእምሮ ውስጥ ያልተገባ ተቀባይነት አግኝተው ለብዙ ግጭቶችና ለአያሌ ዜጎች ህይወት ህልፈት ምክንያት ሆነዋል ይላል። አሁንም እየሆኑ ነው። ከነዚህ አገዛዝንና ህዝብን በአግባቡ ከማይለዩ የጅምላ ትርክቶች ውስጥ የሚከተሉት ዋና ዋናዎቹ ይልና ይወዝዳል አቶ ልደቱ። ከአጼ ምኒልክ ጀምሮ እስከ ደርግ ድረስ በአገራችን የነበሩትና ስዩም እግዚአብሔር ነን የሚሉት እና እምነታችን ቁስ አካላዊ ነው የሚሉትን አገዛዞች የመራው የአማራ ወይም የአማራ ገዢ መደብ ስርዓቶች እንደሆኑ ትርጎ የሚቀርቡበት ትርክቶች ትክክል ነው። እንደዛ ነበር የሚቀርቡት የአማራ ስርዓት ተደርጎ ነው። ይሄ ምንም እንትን የለው የአማራ ስርዓት ተደርጎ ነው እየተሰበከ የቀረቡት። ነገር ግን እዚህ ጋር አንድ ነገር አለ። የዛባ ትርክት ትክክል ነው፣ ተዛብቷል። ይሄ አማራን የሚወክል ይሄ አማራው ገዢ መደብ ወይም አማራ ነው የገዛው የሚለው ነገር በጥናት ላይ ተመሰረተ ነው ወይ? ምንድነው ያዛባው? የተዛባው ምንድነው? አንድ ያ ነገር የምንነሳው ጭቆና ነበረ ወይስ አልነበረም ነው። ይሄ ጥያቄ ማግኘት አለበት። በኢትዮጵያ ውስጥ ለምሳሌ በሰፊ ደቡብ ኢትዮጵያዊ ክፍል፣ በኦሮሚያ፣ በጋምቤላ፣ በሌሎችም የኢትዮጵያ ክፍሎች ጭቆና አልነበረም ወይ? ጨቋኝነት ጨቋኝ አልነበረም ወይ? በህዝቡ ስነ ልቦና ከትውልድ ትውልድ እየተላለፈ የመጣ ያ ስነ ልቦና የለም ወይ? ታሪክ የለም ወይ? ትርክት የለም ወይ? ህዝቡ ውስጥ ያለ በሰፊው ደቡብ ውስጥ ማለት ነው። አይ ቲንክ እነኛ አካባቢ ክፍተቶች አሉ ይመስለኛል። ፐርሰናሊቲ አይገነዘቡም ብዙ ሰዎች
ያን ህዝቡ ስለልቦና ውስጥ ያለው ምንጩ ከየት ነው? ህብረተሰቡ ተጨቁኝ ነበር የሚለው ትርክ እንትን አለው አለው ደው ባካኛ እናቃለን ያደግንበት ህብረተሰቡ ነው የራስሽ ህብረተሰቡ ነው የመጨቆን እንትን ነበር ታሪክ ነበር አያቶቻችን ነግረውናል ስለዚህ ይሄን በመካድ አይደለም ጭቆናል ነበር የሚለው ነገር አያስከልም አንዳንድ ያማራ አሁን ያማራ ኃይሎችን ትርክ የሚያሳስተው አንዱ ይሄ ነው ክህደት ይሄንን አይደለም ጭቆና አልነበረም የሚለው ነገር መካድ አንዱ የሲተቱ መነሻ ነው ስሁት የሚሆነው እሱ ነው ስሁት ትርክ የሚሆነው እሱ ነው ክህደቱ ነው ጭቆና ነበር በደቡብ ኢትዮጵያ ርስተ ጉልት በሚል የገባር ስርዓት በደቡብ ህዝብ ላይ በመጫን ከፍተኛ ለ40 እና 50 አመታት የዘለቀ ለ40 ወይም ከዛም በላይ አመታት የዘለቀ የጭቆና ታሪክ ነበር። እስከ ደርግ መጥቶ ለውጥ እስካመጣበት ድረስ ማለት ነው። ይሄ ምካድ አይደለም። ስለዚህ እንድናይ ማድረግ ማለት የችግሩን መነሻ እንዳለ መቀበል ድና ላይ መፍትሄ ስለማይሆን ማለት ነው። ይሄ በህዝቡ ስነልቦና ውስጥ በደንብ አለ በደቡባዊ በደንብ ያለው በስፋት ታጁነት ተስማማለ በያስባሉ አለ ይሄ በህብረተሰባችን በደንብ አለ። ሌላው አሁን ዋናው ጥያቄ መሆን ያለበት ትርክቱ ዛባ የሚሆነው የለም ብሎ በመካድ ሳይሆን ማን ነው ጨቋኙ ነው ተጨቋኝ አለ ተጨቁኛለሁ ብሏል ማን ነው ጨቋኙ ያኑ ትልቁ ጥያቄና መፍትሄ ምላሽ የሚሻው እዛ ጋር ቀርቦ ምንድነው አማራ ነው የሚለው ነው አማራ ነው ጨቆ ነው የሚለው ነው ይሄ ነው ተሳሳተው ይሄ ስህተት ነው አማራ ከጎጃም ከጎንደር ብቻውን ተነስተ አልመጣምና ደውብ ላይ እንትና ላለም ኦሮሚያ ላይ አልጨቆነም በአማራ ስም ነው ጭቆና ተሰራው በአማራ ስም ጭቆና ተጭኗል ህዝቦች ላይ በአማራ ስም አማራ ማለት ማን ነው አሁን ለምሳሌ እንትም ብትሄድ ወደ ጂንካ ብትሄድ ሳውዝ ኦሞ ማለት ደቡብ ኦሞ ዳሰነሽ ጋር ብትሄድ አማራ ሌላ ስም አለው ውሽምባ ነው ማለት ውሽምባ ማለት አማራ ነው እዛ ሐመር ጋር ብትሄድ ኩሽምባ ይላሉ አሁን ኮንሶ ጋና አወዳ ይባላል ሌሎችም ጋር ብትሄድ በእያንዳንዱ ስም ተሰጥቶታል ግን ወነት የአማራ ብሔር ነው ወይስ ከተማው ነበር በሰዓቱ ስልጣን ላይ ነበረው በአጼዎቹ ዘመን ስልጣን ላይ ነበረው ከተማው ከሁሉም ብሔረሰቦች የተውጣጣው ሲገዛ የነበረው ገዢ መደብ የነበረው እሱ ነበር እንጂ እሱ ነው በአማራ ስም ሌሎችን የጨቆነው እንጂ በትክክል ከጎጃም ከጎንደር ተነስተው ሌላውን ሊጨቁም ብሎ የሄደ ህዝብ ኖሮ አይደለም ያ ነው ልዩነቱ ጨቋኙ ማን ነው ሲባል በአማራ ስም ስነግድ የነበረው ገዢ መደብ ነው እንጂ የአማራ ህዝብ አይደለም የአማራ ብሔር ስም አይደለም እዚህ ጋር ይቅርታ አርግልኝ ያው ታምናለህ ስለልከኝ ጭንቅላቴን ለቅልቅ ዝም ብዬ ነበር ያለፍኩት ግን በኔ እምነትም የተለያዩ የታሪክ መጻሕፍቶችን በተመሳሳይ መልኩ የሥርዓቶቹ አካል የሆኑ ሰዎችንም አግኝቻለሁራቸውም ሙክር ያለው በርግጥ አሁን ባለው ሥርዓት አንተ የምትላቸው ነገሮች ትክክል ናቸው ከሃደግ ወዲህ ከብልጽግናም እንዲሁም በተወሰነ መልኩ ከደርግ ጋር አያይዘን ይሄን ነገር ከተመለከትን ትክክል ነው ሥርዓቱ ገዢዎቹ ጨቆይ ናቸው የህዝቡ መብት የማይከበርበት ሥርዓቶች ነበሩ ይሄ ሀቅ ነው ግን የነዚህ የሶስቱን ካየን የደርግ የኢሃደግና የብልጽግና አገዛዝ መሪዎች ከአካባቢው መረጡት ይሄ ሀቅ ነው ተወካይ ተብለው በውሸት ምርጫ ከየአካባቢው ከወረዳ ከቀበሌ ከዞን ተመርጠው የሆነ ምክር ቤት አለ እዛ ከብተው ከዛ በኋላ ፌደራል ሄደው ቼኑ እንደዛ ነው አሰራሩ እንደዛ ነው ጭቀኖ ከታች ይጀምራል ታች ያንተ ወገን አጎት ሊሆን ይችላል ወንድም ሊሆን ይችላል
በስጋ የተዛመደ ነው እንትን ጭቆናም ጀምሮ ከአማራ ክልል ኮሮሜ ክልል የመጣ አይደለም። አሁን ለምሳሌ በየአካባቢው ያለውን ጭቆና አፈና ስርዓት ካየን ከየትም የመጣ አይደለም። የዚያ አካባቢ የዛ ቀበሌ የዛ ወረዳ ሰው ነው። ይሄን እንዳሁኑ ስርዓት እንውሰደው። ግን ቀድሞ የነበሩትን የኃይለ ሥላሴን የምኒልክን ስርዓት ካየን ከተመለከትን ልደቱ ያስቀመጣቸው ነገሮች በራሱ በልደቱም በኩል ሙሉ በሙሉ እርግጠኛ የሆናቸው ነገሮች ናቸው ብዬ ማላምንም፣ አንተም ካቀረብከው ነገር ጋር በተገናኘ በምኒልክ ዘመን ወላይታ ሆኖ ወላይታን የመራ ማንም የለም። አንድ ሀቅ መታወቅ ያለበት ወላይታ ሆኖ ወላይታን ለመምራት ይቅርና ወላይታ ለምለው እንኳን ለትክክለኛ ስያሜ እውቅና አልተሰጠም። ሶሪ ቱ ሴይ ዚስ፣ ወላይታ የዚያን ጊዜ ወላሙ ነበር የሚባለው፣ ኦሮሞ ጋላ ተብሎ ነበር የሚጠራው። ሶሪ፣ ይህን ፋክቱን ተናግረን ማለት ስላለብን ሀቁን መካድ ስላለብን ነው መካድ ስለሌለብን ነው ይቅርታ። ስለዚህ እዚህ ጋር ታሪክ ነው እያወራን ያለ ነው፣ ያለፈን ነገር ነው። ግን ካለፈ ነገር መማር፣ እውነታውን ትክክሉን አውቀን መጓዝ፣ የአሁኑ ትውልድ ያንን እንዳይደግም ለማድረግ ነውና ችግሮች ነበሩ። ሀቅ ነው ይሄ። በምኒልክ ጊዜ፣ በኃይለ ሥላሴ ጊዜ ወላይታን የሚጨቁነው፣ ኮንሶን የሚጨቁነው፣ ኦሮሞን ሌላውን የሚጨቁነው የምኒልክ ዘመድ ገዥ መደብ አባል ነው። ይህን መካድ የለብንም። እሱ ምናልባት ምኒልክ አማራ ክልል ከሆነ አማራ ነው ሊሆን የሚችለው፣ ከኦሮሚያ ክልል ከሆነ ከኦሮሞ ነው መሆን የሚችለው፣ ከወላይታ ከሆነ ወላይታ ነው መሆን የሚችለው። የአገዛዙ ባህሪ መደብ ነው። የጎሳ የአካባቢ ሰዎች የሚመሩት ነው። ህዝብ የሚሳተፍበት የሚመራበት ቦታ የሚያገኝበት አልነበረም። ስርዓቱ የስርዓቱ ባህሪ ይሄ ከሆነ ምኒልክ ኮንሶ ከሆነ ወላይታን የጨቆነው ከኮንሶ የወጣ የዛ ገዝ ስርዓት መሪው እንጂ ሌላ ማንም አይደለም። ይሄ መካድ የለበትም። ስለዚህ አሁን ላይ ትርክቱ እንዲሁ ዝም ብሎ የመጣ አይደለም። ብዙ ታሪክ ተጽፎበታል፣ ብዙ ፊልምም ተሰርቶበታል። የሚገርም ነገር በህይወት ያሉ ሰዎች አሉ፣ መቶ ምናምን ዓመት ያስቆጠሩ ምኒልክ ጊዜ ምን አይነት ነበር፣ ኃይለ ሥላሴ ጊዜ ምን አይነት ነበር የሚለውን እናወራለን፣ እንሰማለን። የሚገርም ነው ወላይታ አካባቢ የነበረውን ነገር ለማስታወስ ያህል የምኒልክ ይቅርና በኃይለ ሥላሴ ጊዜ እንኳን ለወላይታ ገዥ ሆኖ የሚመጣው ከማዕከላዊ መንግስት ነበረ። ስማቸውን ሁሉ መጥቀስ ይቻላል። አለ ታሪክ መጽሐፍ ላይ ተጽፎ የተቀመጡ ሰዎች አሉ። እነዚህ ሰዎች ህዝብን እንዴት እንደበደሉ፣ እንዴት እንደጨቆኑ፣ ምን አይነት ግፍ እንዳደረሱ ህዝቡ ያውቋል። ዛሬን ድረስ ያስታውሳል፣ ይናገራል። ትርክቱ እንዲሁ ዝም ብሎ የመጣ አይደለም። ትርክቱ የመጣው ከራሳቸው ከባህሪያቸው ከአገዛዛቸው ነው። ጭቆና አለ፣ የመደብ ጭቆና አለ። በቃ ምኒልክ ከአማራ ከወጣ፣ ኃይለ ሥላሴ ከአማራ ከወጣ ስርዓቱ የሚመራው በመደብ ነውና ከመደቡ ውጭ ሌላ ማንም ቦታ ሊያገኝ አይችልም። የሚጨቁን ያ ነው። ትርክቱ ተጋነነ ወይ? እሱ ጋር ሚዛናዊ ማድረግ ይጠበቃል። ነገር ግን ቆስያለሁ፣ ተበድያለሁ፣ ተረግጫለሁ፣ ህልውናዬ ማንነቴ ተዋርዷል፣ ዝቅ ብሏል በእነዚህ ስርዓቶች ብሎ ዛሬም ድረስ ቁስሉን እያከከ እየታመመ ያለ ህዝብ አለ፣ አካል አለ፣ ወገን አለ። ይህ መዘንጋት የለበትም። ህዝብን ስሙን ቀይሮ በማይታወቀው የእንስሳ ይሁን የግዑዝ በማይታወቀው ስም ማንነትን በግድ በጉልበት ቀይሮ እገሌ ስል ህዝቡ በኃይል በጉልበት ለበርካታ ዓመታት ይህን ተቀብሎ ኖሯል። ከዚህ በላይ ጭቆና ምን አለ? የግድ ዛሬ ላይ መድማት የለበትም እኮ ቁስሉ ዛሬ ላይ መታየት የለበትም። በታሪክ ተጽፎ የተቀመጡ መጽሐፎች አሉ። ዛሬ የወላይታ ታሪክ ተብሎ የሚጠራው መጽሐፍ ከዓመታት በፊት የወላሞ ታሪክ ተብሎ የተጻፈው፣ ዛሬ የጋሞ ታሪክ ተብሎ የሚነበበው መጽሐፍ ከዓመታት በፊት የገሙ ታሪክ ተብሎ ነው። የኮንሶም ተመሳሳይ፣ የጋላም ተብሎ የተጻፈው ሁሉም የኦሮሞ ተወላጅ የሚያውቀው ሀቅ ያለው ነው። ዛሬ ኦሮሞ ነው የሚባለው። ይህ መካድ የለበትም። ይህን ማን ነው የፈጠረው? እንዴት ነው የተፈጠረው? ማስረጃዎች፣ መረጃዎች አሉ። ትርክት ብቻ አይደለም ይሄ፣ ዲስ ኢዝ ፋክት። ይሄን ድነይ ማድረግ ከማንም አይጠበቅም። ምክንያቱም ነገም ሌላ በሽታ ያመጣል። የለም አልነበረም ከተባለ ለዚያ ድንበር ካልተበጀለት
ያንን ሊያመጣ የሚችል ትውልድ አይፈጠርም ማለት አይቻልም። ስለዚህ ሐቁ ይሄ ነው ልለው በጣም መሰግናለሁ። ኢንተራፕት አረኩ ሶሪ በጣም ተመሳሳይ ነገር እኮ ነው። ጥሩን ሐሳቡን አዳብራሃል። ምን ያህል ጠንካራ እንደሆነ ነው እንትን ያረከው። በስነ ልቦናችን ውስጥ ምን ያክል እንዳለ ነው በመሰረት ነው ያሳየውና እኔም ቅድም ያንተን ኮንፈርሜሽን ስጠይቅ ስለምናቅ ነው፣ ደብዙን ስለምናቅ ነው። ኮሌክቲቭ ኦልሞስት ትራውማ ነው ለአመታት ለዘመናት የኖረ ሶሳይታል ትራውማ ነው በሰፊው ደቡብ አካባቢ። ስለዚህ ድናያል መፍትሄ አይሆንም ነው፣ ክህደት መፍትሄ አይደለም ነው። ለዚህ አቶ ልደቱ እኮ እዛ ጋር ይሄ ስሁት ትርክት ነው ስሉ ስሁት የተባለው ምንድን ነው ያልነው ለዛ ነው። ምንድን ነው የተሳሳተው? ይሄ ጭቆና አልነበረም ነው በሰፊው ደቡብ ማለት ነው። ርስተ ጉልት በደቡብ ባህል የሌለው ርስተ ጉልት ህዝብ ላይ አልተጫነም ነው። የንጉሱ የምኒልክ መስፋፋት የተካሄደበት አግባብ ዜጎች እንትን አሁን ዛሬ አብይ አህመድ በትግራይ ያካሄደው ከዛም የባሰ ጦርነት ሊሆን የሚችል ማለት ነው። የባሰ ጭፍጨፋ ሊባል የሚችሉ አልተካሄዱም ነው። አያቶቻችን ተነግረውናል። አሁን አንድ በጣም እንትን የሚለኝ ነገር አለ። ታጁ ልጨምርና ህወሓት ነች እንደዚህ አይነት ታሪክ እንትን ያለቻችሁ የነገረቻችሁ እንጂ ይሄ ታሪክ አልነበረም የሚለው ነገር ሁለተኛ ስድብ ነው፣ ሁለተኛ ንቀት ነው፣ ሁለተኛ ቁስልን በእንጨት መውጋት ነው። ይሄ አስኬድም ህወሓት አይደለችም ይሄን ታሪክ የነገረችው ለሰፊው ደቡብ ህዝብ። እያንዳንዱ ህፃን ሲያድግ ከቤተሰቡ ተነግሮት አብሮ የሚያድገው ታሪክ ነው። ሶሳይታል ሪያሊቲ ነው፣ ትራውማ ነው፣ ሂል ያልተደረገ ትራውማ ነው፣ እንዲያገግም እንድድን ያልተደረገ ትራውማ ነው። ይህንን በጣም እንስማማለን። ታጁ አንተም ብለሃል። ህብረተሰብን እንደ ህብረተሰብ ማንነቱን የማጥፋት ስሙን የመቀየር ማፈናቀል መሬቱን የመቀማት ሰፊ ስራዎች ተሰርተዋል። ደርጋደን እንደ የመለሰው የሰፊው መሬት ለአራሹ ብሎ ደርግ እኮ ነው የመለሰው መንግስቱ ኃይለማርያም። ይህን እንድናይ ማድረግ መፍትሄ አይደለም፣ ግን እውቅና ሰጥቶ ከዚህ እንዴት እንሻገር እውቅና ሊሰጠው ይገባል በታሪክ እንጂ አልነበረም የሚል እንደ ስሁት ትርክት ሊወሰድ አይገባም ነው አይገባም። ይሄ የበለጠ ቁስሉም አባባስ ነው የሚሆነው አልነበረም ብሎ እንትን ማለት። ምክንያቱም እናንተ ታሪካችሁን አታውቁም የሚለው መልእክት አለው። እኛ ታሪክ እንፍጠርላችሁ፣ አዲስ ታሪክ እንንገራችሁ፣ የእኛን እይታ የእኛን የታሪክ ምልከታ ተቀበሉ የሚል በጉልበት የመጫን ጉዳይ ነው የሚሆነው። ያንን እንትን ህዝቡ አይቀበልም። ደብል እንትን ነው ቁስሉን እንደገና እንዲያመረቅዝና ለዘመናት እንዲኖር የሚያረግ ስለሆነ፣ ስለዚህ ይሄ ጭቆና ነበረ። ጨቋኝ ተጨቋኝ ነበሩ በሰፊው ደቡብ፣ በኦሮሚያ፣ በሶማሌ፣ በጋምቤላ ነበሩ ብሎ እውቅና መስጠት ያስፈልጋል። ትራውማውም ሂል ማድረግ ያስፈልጋል እንጂ ስሁት ትርክት ነው በሚል መውሰድ አያስፈልግም ነው። ያልተስማማ ነው ይሄ አይደለ? ከልደቱ ድምዳሜ ጋር ይሄ እኮ ነው ታጁ ያልተስማማ ነው። ስሁት ትርክት ነው የ1960ዎቹ ናቸው የሚል አለ እዚህ ጋር። የ1960ዎቹ ጀምሮ ቢያንስ ከ1960ዎቹ የተማሪዎች እንቅስቃሴ ጀምሮ እስካሁን ድረስ ይላል። 1960 አይደለም የጀመረው ይሄ ጉዳይ ነው። 1960 አይደለም የጀመረው ይሄ የጀመረው ምኒልክ ወደ ደቡብ የደቡብ አካባቢዎችን ወደ ግዛቱ ለመጠቅለል በዘመተ ጊዜ በ1880ዎቹ አይ ቲንክ አይደል፣ ወላይታ አካባቢ የመጣው በዛ ጊዜ ይመስለኛል። እኛውም ኮንሶ የመጣው መቼ መሰለ? 1897 በፈረንጆቹ አቋጠር። በአበሻ ስንት እንደሚሆን አላውቅም። በዛ ዓመት ነው ኮንሶ የተያዘችው። ቦረናም የተያዘው በዛ ዓመት ነው። ከሜጋ እስከ ያቤሎ እነ ዲላ ከሐዋሳ ጀምሮ ንርጋለም የቡርጂ አማሮ የሚባሉት ሁሉም የተያዙት በዛ ጊዜ ነው። በጅማ በኩል የዘመተው ደግሞ ራስ ወልደ ጊዮርጊስ የሚባለው ጅማ አባ ጅፋርን ይዞ ያኛውን ምዕራቡን ክፍል የደቡብ አሁን ደቡብ ኢትዮጵያ የሚባለው ምዕራብ ክፍል ይዞ እስከ ደቡብ ኦሞ ታች እስከ ቱርካና ሐይቅ
የሩዶልፍ ሃይክስ ከመባለው የሄደበትም ታሪክ አለ። ስለዚህ በእነኛ የተመዘገቡ ነገሮች ናቸውና ህዝብ ላይ የደረሰ ትራውማ አለ። ሄል ያልተደረገ ትራውማ አለ። ከዛ እነኚህ ስርዓቶች የተከሉት በምኒልክ እግር የተተከሉት ስርዓቶች በሳቸው አስተዳደር ማለት ነው። እስከ ጣሊያን የጣሊያን ሁለተኛ ዙር 5 አመት የቆየችበት እስከዛ ዘመን ድረስ 40 አመት ያክል ማለት ነው። ለ40 አመታት ያክል ወላይታ አካባቢ ከዛ በላይ ነው። ባይዘይ ማለት 40 አመት በላይ ነው። እኔ ያኛው ከኮንሶ ጀምሮ ለታች ያለው ነው ነገረው። ሶ ጭቆና የቆየበት ሂደት ነው የነበረው። ይሄ ሪያሊቲ ነው። ህዝብ ያለፈበት ታሪክ ነው። እውነታ ነው። ፋክት ነው። ይሄን ሪኮግናይዝ ማድረግና ማለፍ ስለሚያስፈልግ ነው። አልነበረም ብሎ መካድ ቁስሉ እንዲኖር ማድረግ ነው። ያ ነው። ከዛ ነው የሚጀምረው። ስሁት የሚባለው ከ1960 አይደለም የጀመረው ይሄ ትርክት። በአያቶቻችን እየተነገረ ለዘመን ከዘመን ዘመን እየተላለፈ የመጣ 1960 ላይ ወደ መድረክ ወጥቶ የትግል አጀንዳ ወደ መሆን የትግል አጀንዳ ሆኖ በእንትን ተቀርጾ በስትራቴጂና በእንትን ተቀርጾ መታገያ አጀንዳ የሆነበት ሁኔታ ነው ያለው። ከዛ በፊትም ስታገሉ ነበር ፎርዛት ማተራያቶቻችን በደንብ ስታገሉ ነበር ለመብታቸው። ስለዚህ በዛ ጊዜ ጀመረ አርጎ መውሰድም ስህተት ነው የሚሆነው ማለት ነው። ሪያሊቲ የታሪክ ሪያሊቲን ካለ መቀበል ወይ ደግሞ ዕውቅና ካለ መስጠት የሚመነጭ ስለሆነ ሊታረም ይገባል ነው። ስሁት ትርክት የሚለው እሱ ነው። ስሁት የሚለው ነገር ለኤምፋሳይዝ ለማድረግ ስለፈረኩ ነው ታጁ። ሌላው አሁን አንድ ነገር አለ። ማን ነው ተጨቋኙ ብለን ስንል ተጨቋኙ ሰፊ የደቡብ ህዝብ ነው፣ የኦሮሚያ ነው፣ የጋምቤላ ነው። ስሙ ጭምር ተቀይሮ ተፈናቅሎ ከምኒልክ ጊዜ ጀምሮ ማለት ነው በጭቆና ስር የቆየው መሬቱን የተቀማው ማንነቱን የተቀማው ያ ህዝብ ነው ተጨቋኝ የነበረው። ጨቋኙ ከየት የመጣ ነው ስንል እኔ ቅድም እሱ ነው ዲቫይድ ያደረኩት እሱ ነው የከፋፈልኩት። ምኒልክ አማራ ነው። የስ የአማራ ገዢ ከዛ ገዢ መደብ ነው የመጣው። ከምኒልክ ጋር ግን ስልጣን የያዘው ኃይል አማራ ብቻ አልነበረም። እንዲያውም ያኛው አማራ ትክክለኛው አማራ ከጎንደርና ጎጃም ወደዛ ነው ያለው ነው በአይነኝ እኔ። አብዛኛው የዘመተው የሸዋ አካባቢ ሰው ነው፣ ከሸዋ አካባቢ ነው። ምሳሌ በተጨባጭ አሁን ያሉት ነገሮችን ብናነሳ ምን ይላል መሰለት አጂ፣ እዛ አሁን እኛ ጋር አሁንም ቢሆን ያሉ እንትኖች አሉ፣ ታሪኮች አሉ። አብዛኛው ኦሮምኛ ተናጋሪ ነው። ግን ምንድን ነው የሚባለው? ነፍጠኛ ይበረንበር የሚባለው እኮ ነፍጠኛ ነው የሚባሉት። ግን ምንድን ነው ቋንቋቸው? ኦሮምኛ ነው የሚናገሩት። ከወለጋ ጭምር የመጣ እኮ ገዢ አለ እኛ ጋር የተሾመ ማለት ነው። በዛ ጊዜ ግን አማራ ነው የሚባለው። ከሰሜን ሸዋ የመጣ አለ ከአማራ። ግን የገዛው በማን ስም ነው? በአማራ ስም ነው። አማራ ነኝ ነው የምለው። ስለዚህ በአማራ ስም ተነገደበት። አንድ እሱ ውስጥ ይሄ መታወቅ አለበት። ሁለተኛው አንድ ትልቁ የችግሩ ምንጭ ትልቁ እኔ የችግሩን 90% ይወስዳል ብዬ የማስበው አንድ ሌላ ስህተት አለ። ስሁት የምለው ይሄ ከሆነ የአማራው ህብረተሰብ ክፍል የአማራ ብሔረሰብ ለምንድን ነው ለዚህ ለነፍጠኛ ታሪክ ኃላፊነት የሚወስደው ነው? የኔ ነው ብሎ የሚለው ለምንድን ነው? ነው ለምን ከዛ ወንጀል ጋር አሶሺየትድ መሆን ካልፈለገ መውረስ ካልፈለገ እነኛን ችግሮች መውረስ ካልፈለገ በባለቤትነት መያዝ ካልፈለገ ነፍጠኝነት ታሪክ የነፍጠኝነት ስያሜን ለምን ለራሱ ይወስዳል? ነው ለምን ለራሱ ይወስዳል? ለምን ለራሱ የኔ ታሪክ ነው ብሎ ይወስዳል? ነው የኔ እንት ነው የኔ ስሁት ትርክት የምለው ይሄን ነው። እኔ ወደ ራሱ ለምን ሳበ? ሌሎች የፈጸሙት ከሆነ ማለት ነው። ሌሎች የፈጸሙትን ታሪክ ለምንድን ነው የሚስበው ወደ ራሱ? እና ለምን ኃላፊነት ወሰደ? ለዛ ያ ነው መታረም ያለበት። እሱ ለራሱ ወስዶ እኔ ነኝ ነፍጠኛ፣ የዛ ታሪክ ባለቤት እኔ ነኝ ባለበት፣ እንግዲህ ሌላ ወዴት ሊወስደው ይችላል? ይሄንን ታሪኩ አለ፣ ጭቆናው ነበረ። ለማን ይሰጥ? ለማን ይሰጥ? ማን ጨቆነ ይባል? ራሱን ነፃ ማውጣት ያለበት ከዛ ትርክት። እኔ አይደለሁም በእኔ ስም የነገዱ ነበሩ ብሎ ራሱን ነፃ ማውጣት ያለበት ራሱ ስለሚመስለኝ ነው ታጁ ነው እዛ ጋር። እና ለዛ ነው ይህንን ስሁት ትርክት የምለው ነገር እኔ ከእንትና ጋር ያልተስማማሁት ፍረጃ ብቻ አይደለም። ይሄ ነፍጠኛ የተባለው የፍረጃ ጉዳይ አይደለም፣ የተኖረ ሪያሊቲ ስለሆነ ነው። ዛሬ አሁን ዳንኤል ክብረት ተነስቶ ጃውሳ፣ ጁንታ፣ ሸኔ ምናምን ብሎ እንደሚሰይመው እንደዛ ቀላል አይደለም።
ይሄ ዳንኤል ክብረት የግል ፈጠራዎች ናቸው እንደዛ ምንም ኢምፓክትም የላቸው ማንንም በዚህ ስም እሱ ጃዊሳ ስላለ ጃዊሳ የሚሆንና እንትን የሚል ትርጉም የሚሰጠውም ሰው የለም ወርዳት ማተር ግራውንድ ላይ ማለት ነው ያ ግን ይለያል በአንድ ሌቭል አይቀመጥም ነፍጠኛ ትምክህተኛ ባንዳ ጣባብ ጁንታ ብሎ ለደቱ አንድ እንትን ካታጎሪ ነው ግን ፍረጃ ናቸው ኦፍኮርስ ግን ያ ከዘኝ ከነኛ ይለያል በዛ ደረጃ ነው መታየት ያለበት የምል እንትን አለ ሌላው ወደ እንትን ሳፍ አቶ ለደቱ ያነሱት የባህር በር ጥያቄ ወቅታዊ አይደለም ግን አስፈላጊ ነው መያዝ አለበት የምል አቋም አላቸው ይሄ ምንም እንትን የለውም ችግር የለውም ትክክል ነው ይሄ አሁን ጠቅላይ ሚኒስትር አብይ አህመድ በቅርቡ ያው አጀንዳ መወርወር እንትናቸው ስለሆነ አመላቸው ስለሆነ በቅርቡ እኔ ነኝ ባህር በር ያስገኘሁት የምል አጫፍሩልኝ ብሎ ህዝቡን ዝም ብሎ ጎዳና ማስወጣት የፈለገበት አዋ ሁሉ ነበር ያ እንትን አይደለም አሁን ወቅታዊ ጉዳይ አይደለም አሁን የህልውና ጉዳይ ይቀድማል ነው ትክክል ነው ከዛ በኋላ ግን የባህር በር እንዴት መገኘት ይችላል አይችልም የሚለው ነገር ታይቶ ሊከድበት የሚችል ጉዳይ ነው ሊወሰን የሚችል ጉዳይ ነው ለምን ለውይይት ቀርባ ይባልም ይሄ ነገር ስለዚህ አንዱ ጉዳይ እሱ ነው ዳስስ ነው ወቅታዊ እንዳልሆነ ያም ለምንድን ነው ያቀረቡት ጠቅላይ ሚኒስትሩ አንዳንድ ወቅታዊ አጀንዳዎችን ዛሬዋን የሚወረውራቸው አጀንዳዎች ስላሉ ከዚህ እንድንጠነቀቅ ነው አተዱት ያስቀመጡት ይመስለኛል በዛ ነው የምገነዘበውና የህዝብ ለህዝብ ግንኙነቶችን የጎንዮሽ አሁን ያለው የአደጋውን ግዝፈት ከተገነዘብን የገጠመንም ማለት ነው እንደ ሀገር የገጠመንን የአደጋው ግዝፈት ከተገነዘብን የጎንዮሽ የህዝብ ለህዝብ ቅራኔዎችና ግጭቶች ካልቆሙ በስተቀር ያገዛዙ እድሜ ሊያጥርም ሆነ አገራችን ከሉና አደጋ ልትተርፍ ስለማትችል ይሄን ማቆም ያስፈልጋል አይነት ድምዳሜ ያላቸውና ከህልውና በታች ሆኑ ጉዳዮች በድርድር ሊፈቱ የሚችሉ የወሰን የማንነት ጉዳዮች ለምሳሌ ነወልቃይትና ራያ ጉዳዮች ከህልውና አይበልጥም ከትግራይም ሆነ ከአማራ ህልውና አይበልጥም የሚል አቋም ያላቸው በእንትን ሊፈቱ ይችላሉ በኃይል ሳይሆን በሰላማዊ መንገድ ወደፊት ሊፈቱ የሚችሉ ነገሮች ስለሆኑ ማደር ይችላሉ ነው ህልውና ሊቀድም ይገባል የሚል አቋም ያላቸው አይ ቲንክ ይሄም ያስማማ ይመስለኛል እኔ ሁሉም ኃይሎች በዚህ መልክ ቢያዩት ጥሩ ይሆናል ከዛ ምርጫ ነው አቶ ለደቱ መጨረሻ ላይ ያሉት አንድ ያቀረቡት ምርጫውን መሳተፍ ያስፈልጋል አለበለዚያ ደግሞ እየተደረገ ያለው የትጥቅ ትግል የሀገሪቷን 50% ይዞ ምርጫውን ኢረሌቨንት ማድረግ የሚችልበት ሁኔታ ካለ ብዙ ታክቲክ መጠቀም ያስፈልጋል ነው ስለዚህ ምርጫውን እንደ አማራጭ አቀርባለሁ ለተደደቱ መተው ያስፈልግም ነው እንደሳቸው አባባል ከምርጫው መራቅም አያስፈልግም በምርጫው ፓርቲው በምርጫ ይለቃል አይደለም ይሄ በልጽግና በምርጫ ስልጣን ያስረክባል አይደለም ግን ቻሌንጅ ማድረግ መገዳደር ያስፈልጋል የሚል አቋም ነው ያላቸው ሌላው ያገራችን ዘላቂ መፍትሄ ምንድነው መጨረሻ ላይ ያሉት እንደምዳመን ያገራችን ዘላቂ መፍትሄ ምንድነው ከእንግዲህ ከህልውና አደጋ ተርፈን ወደ ተሻለ ለውጥ መሸጋገር የምንችለው ሁሉን አቀፍ የሆነ አዲስ የሽግግር ሂደት በመጀመር ብቻ ነው ያው ብልጽግና ፓርቲ እንደምናቀው ተስፋ የሚያረጋው ሰው ኢቭን እንትኑ ተስፋ ያረጋው አባላቶቹ ተስፋ እንደማያረጉት እርግጠኛ ነን አባላቶቹ ራሱ እንደው እንትን ሆኖባቸው አንዳንዱ የእንጀራ ጉዳይ ሆኖበት አንዳንዱ መውጫ ጠፍቶት ነው እንጂ ብልጽግናን ተስፋ የሚያረግ የለም በአሁኑ ሰዓት ከህዝብ ልብ ወጥቷል ፓርቲው ወጥቷል አገዛዙ ከህዝብ ልብ ወጥቷል ከቤተመንግስት ብቻ ነው ያለው ቤተመንግስት ይወጣል ራሱ ጊዜ ከህዝብ ልብ መውጣት ነው ዋናው ነገር ወጥቷል ስለዚህ አሁን ያለው ምንድነው አዲስ ሽግግር ሂደት መጀመር ብቻ ነው ተስፋችን ነው መፍትያችን ነው ስለዚህ ሁሉም የፖለቲካ ኃይሎች የወቅቱ ቀዳሚና የመተባበር የትግል አጀንዳም ይሄው ሊሆን ይገባል ነው አዲስ ሽግግር ሂደት መጀመር ላይ ያተኩር ይገባል ነው ሁሉም የፖለቲካ ኃይሎች የጎንዮሽ እንትን አቁሞ ይሄ አቶ ለደቱ እንግዲህ በስፋት ታጁ ይሄንን ነው እንትን ያደረገውና ብልጽግና ፓርቲ ትልቅ ሚና ሊጫወት ይችላል ለደቱ የደመደሙት በዛ ነው ቀድም እንዳልነው ህገ ደንቡን በመጠቀም እዛ ውስጥ ያሉት ወሳኝ አካላት በተለይ የስራ አስፈጻሚው የብልጽግና ፓርቲ ሀገር እንደ በእጃቸው ላይ የሟሟች እየፈረሰች እያዩ ዝም ከማለት እንደነታየ ደንዳ ደፍረው ህገ ደንቡን በመጠቀም ጠቅላይ ሚኒስትሩን መግራት አለባቸው ጠቅላይ ሚኒስትሩ ተቋማዊ አሰራር ስለማይወዱ በህግና ስርዓት መገዛት
በፍጹም በልቦናቸው ውስጥ የለለሰው ስለሆነ ሐላፊነታቸውን የማያቁ ቅድማ ተወደደቱ እንደገለጸው የማያቁ ሰው ስለሆነና ሀገር ከስልጣኔ አትበልጥም ብሎ የሚያስብ ሰው ስለሆነ የፓርቲውን ህገ ደንብ መጠቀም እሳቸውን የመፍትሄ አካል ማድረግ መታገል አለባቸው ነው። ምናልባት እንግዲህ ጠቅላይ ሚኒስትሩም የሆነ ነገር ተገልጦላቸው ሀገር ከነስልጣን አይበልጥም ሶሪ የነስልጣን ከሀገር አይበልጥም በሚል ውሳኔ ላይ ደርሰው የመፍትሄ አካል ሊሆኑ የሚችሉበትና ጥሩ የሽግግር ሂደት የሚያስጀምርበት ሁኔታ ሊኖር ይችላልና በዋናነት ታጁ እነኚህ ነገሮች ናቸው። ሰነዱ ወደ አድማጭ ተመልካች ስለምደርስ አድማጭ ተመልካች የራሱን ጊዜ ወስዶ አንብቦ ሊወያይበት ይችላል የሚል ሐሳብ ነው ያለኝ። በጣም ሰፊ ነው ሰነዱ፣ ከዚህም በላይ ነው የሚሰፋው። በርግጥ እኛ ዋና ዋና ነጥቦችን አለፍ አለፍ ይያልን ነው ያነሳ ነው። በእኔ በኩል እንግዲህ ሰነዱ ላይ ማለት የምችለው ይሄንን ነው። አመሰግናለሁ። ያቄ ከልብ አመሰግናለሁ። እንግዲህ ሰነዱ ቅድም ምንም እየጠቀስኩኝ ነበር፣ በጣም ሰፊ ሰነድ ነው፣ ብዙ ነገሮችን በውስጡ የያዘ ነው። ይሄ ዛሬ ያቀረብነው በራሱ ብዙ ዳሰሳ ባናደርግም ውስጡን በስፋት ባንገባም እንኳን ወደ 44 ገጽ የያዘ ነው። ከዚህ ውጭ ደግሞ ሌላ ነገ ይዘን የምንቀርበው እንደዚሁም ከ22 ገጽ በላይ የሆነ ሌላ ሰነድ አለ። ሰነዱን ሁለቱንም ለውድ ተመልካቾች ማጋራት እንፈልጋለን። አማራጭ መንገዶችን በውስጥ መስመር ካስቀመጡልን ይህን ሰነድ ሁሉም ቢያየው ጥሩ ሰነድ ነው፣ እጅግ በጣም መልካም ሰነድ ነው። ምክንያቱም አሁን ሀገሪቷ ያለችበትን ሁኔታ ሁላችንም እናውቀዋለን። ለዚህ ደግሞ ሁሉም የሚቃወም ካልነ በስተቀር የሚገዳደር ካልነ በስተቀር በእርግጥ ራሱ ባመቸው ወይንም በሚፈልገው መንገድ ሰላም ይምጣ የሚል አለ የለም ማለት አይደለም። ነገር ግን በዚህ ደረጃ ሰላማዊ ትግልን የሚያበረታታ መነጋገርን፣ መወያየትን፣ መሰባሰብን፣ ችግሮችን አጥንቶ ችግራችን ይሄ ነው፣ የችግሩ ባለቤትም እገሌ ነው እገሊት ናት ብሎ ከዚያ መጨረሻ ላይ ደግሞ አማራጮችም መፍትሄዎችም መውጫ መንገዶችም እነዚህ ናቸው የሚል ብዙም ሰው አይታይም፣ አይኖርም። እውነቴን ነው የምልህ። ልደቱ ብዙ ጊዜ ተመሳሳይ መጣጥፍ አሳትሟል። እኔም በዚሁ ሚዲያችን እየሰራን ነበር። የተወደዱ የተከበሩ ተመልካቾቻችን ወደኋላ መለስ ብለው ቻናላችንን ካዩ አቶ ልደቱ የጻፏቸውን መጣጥፎች በትረካ መልክ ያቀረብናቸው አሉ፣ ሊያዩ ይችላሉ። ስለዚህ ልደቱ አልተኙም እስካሁን ድረስ። ብዙ ዓመት የታገሉ ሰው ናቸው። ብዙ ዋጋ የከፈሉ ብዙ መስዋዕት የከፈሉ ሰው ናቸው። ነገር ግን እስካሁን ተስፋ አልቆረጡም። የሚገርም ነገር ይህን ያህል ሁሉ ጊዜ ታግለው ተቃውመው ከመንግስት ጋር ተገዳድረውም ተስፋ አልቆረጡም። ነገር ግን ውጤት አላመጣውም ብሎ እራሳቸውን የሚወቅሱ የሚተቹ ሰው ናቸው። ኢትዮጵያ ፖለቲካ ውስጥ በዚህ ደረጃ አላየሁትም። ከስር ያለው ነው ያሉት። የሚገርም ነገር በአንድ ጽሁፍ ላይ በአንድ መጣጥፍ ላይ ከስር ያለው በቃ የከሰርኩ ፖለቲከኛ ነው፣ ብዙ ዓመት ብዙ ጊዜ ለሰላማዊ ትግል ብዬ ዋጋ ከፍያለሁ፣ ብዙ ውጣ ውረድ አሳልፌያለሁ፣ ተጨቁኛለሁ፣ ታስሬያለሁ። ነገር ግን እስካሁን ድረስ ኢትዮጵያ ውስጥ ይሄን የትግል ስልት እንደ አማራጭ የተቀበለ የለም። ሀገሪቷ ሰላም መሆን አልቻለችም። ጥያቄ ያለው ማንም በሰላማዊ መንገድ ሊመልስ አልቻለም፣ ሊጠይቅም አልቻለም። ከዚያ ውጭ ደግሞ ምላሽ መስጠት ይገባል ተብሎ ያለው መንግስትም ቢሆን እንኳን ለህዝቡ ተገቢ ምላሽ ለመስጠት ፈቃደኛ አይደለም። የኃይል አማራጭን እንደ ምላሽ እየተጠቀመ ነው ያለው በሚለው አንስቶ ከስር ያለው በቃ ዝም ብዬ እንዲሁ በከንቱ ሲፈጋ ስደክም ነው የወቅኩት በሚል ራሳቸውን የወቀሱ ሰው ናቸው። ዛሬም ድረስ ግን አልተውትም። ከሰርኩ ለፍቻለሁ፣ ደክም ያለው ግን ውጤታማ አልሆንኩም ብለውም ቢሆን አልተኙም፣ አልተውም። ዛሬም ድረስ እየታገሉ ናቸው። ስታገሉ ግን በዚህ መልኩ ሰላማዊ በሆነ መንገድ ህዝቡን በማስተማር በማንቃት ነው ትግላቸውን የቀጠሉት። ስለዚህ ጽሁፋቸው እጅግ በጣም ጠቃሚ፣ እጅግ በጣም አስፈላጊ ጽሁፍ ነው። ምናልባት ግለሰቦችና ቡድኖች እንደየዓላማቸው እንደየትግል አጀንዳቸው የማይቀበሏቸው ነገሮች የሉ ማለት አይደለም፣ ላይኖሩ ይችላሉ። ግን እነዛንም ቢሆን እንደ ልደቱ እሳቤና አቀራረብ ቁጭ ብሎ በመነጋገር በመተማመን መግባባት መፍጠር ይቻላል። ሁሉም የራሱን አቋም ይዞ የራሱን አጀንዳ ይዞ ግን አንዱ ከአንዱ ጋር ሳይጋጭ በሰላም መጓዝ ይቻላል። ትልቁ ዓላማቸው ትልቁ ህልማቸው ግን በአሁኑ ሰዓት ኢትዮጵያ ውስጥ አሉ የሚባሉ የፖለቲካ ፓርቲዎችም ፖለቲከኞችም ምሁራንም
ተቆሞቸውን ሰብሰብ ማድረግ አለባቸው ነው የተበታተነ ነው ውጤት ሊያመጣ የማይችል ነው ጭቆይ ነው ለሚባለው አገዛዝ ምቹ መንገድ የሚፈጥር ነው ምቹ ሁኔታ የሚፈጥር ነው ስለዚህ ሊዮነቶቻቸውን ቁጭ ማድረግ አድርገው ሳይተው ሊዮነት አላቸው ለማለት አይደለም ግን ሊዮነቶቻቸውን ለጊዜው ቁጭ ማድረግ አለባቸው በዚህ ዙሪያ መነጋገር አለባቸው መተዋወን አለባቸው ከዛ በኋላ በቅንጅት በህብረት በሰላማዊ መንገድ አገዛዙን መታገል አለባቸው የሚለው ትልቁ ህልማቸው ነው ያተወደቱ ስለዚህ ይሄ ደግሞ በሁሉም በማንም ዘንድ ሰለባ ነኝ የሚላካል ሊተባበረው ሊቀበለው የሚገባው ሐሳብ ነው ብዬ ነው ማምነው ስለዚህ ያተወደቱ ጠቅላላው መጣጥፉ ዛሬ ይዘን የቀረብነው ይሄን ይመስላል ይሄ ግን አበቃለት ማለት አይደለም ይሄን ሙሉ በሙሉ ተልካቾቻችን እንዲያውቁት እንዲረዱትም በትረካ መልክም ድምጻርገን መልሰን ወደ ውድ ተልካቾቻችን ለመቅረብ ቃል እንገባለን ስለዚህ የዛሬው ዝግጅታችን በአጠቃላይ ይሄን ይመስላል የተከበራችሁና የተወደዳችሁ ተልካቾቻችን ለዛሬ ያሰናዳነው ዝግጅት በዚሁ ቋጭተናል ነገ በተመሳሳይ መልኩ አንድ ይዘን የምንቀርበው ሰነድ አለ ይሄ ሰነድ እንግዲህ በተመሳሳይ መልኩ ከዚሁ ጉዳይ ጋር የተያዘ ነው እንግዲህ ይሄን ያህል ረጅም ሰዓት የሚወስድ ባይሆንም እንኳን የተወሰነ ጊዜ ከእናንተ ጋር ቆይታ የምናደርግበት ዝግጅት ይሆናል የነገ የኦርቢት ዳይሊ ዝግጅታችን ዋናው ርዕሰ ጉዳያችን ትኩረት አቅጣጫችን ይሄው ሌላኛው ሰነድ ይሆናል ስለዚህ በነገው ፕሮግራማችን እስከምንገናኝ ሁላችሁም በሰላም እንድትቆዩ ሁላችሁንም ምኞታችንን መግለጽ እንፈልጋለን የዛሬው ዝግጅት እስከ ፍጻሜው ስለተከታተላችሁ ከልብ እናመሰግናለን ሚዲያችንን ለማጠናከር ሐሳብ አስተያየት እየሰጣችሁ የነበራችሁ አስተያየታችሁ ሐሳባችሁ ይቀጥል ቆይታችሁም ሁሉ ጊዜ ከኦርቢት ሚዲያ ጋር ይሁን ለዛ የዛሬው ቆይታችን በአጠቃላይ ይሄን ይመስላል ለቆይታችሁላችሁንም ከልብ እናመሰግናለን በእያላችሁበት ሰላም ይብዛ ባይ ቻው ሰላም ደሩ ሰላም ዋሉ